تنبيت هسكيل مأراف عند بسلاسا نيو عمد بارات تنيو ور كورون بامستنيو كان بكوبر وانز بمركونيوش مكاكل سالو سمعات تكفتو يكسيا بيرن امرا اياياو نغوس يو اكين بتماركة بامستنيو عمد كورون بامستنيو كان يكسيا بير قال بكالا داويان اگر بكوبر وانز وده بوزلج وده كانو وده سكيل متا يكزيابيرم ايج بسيا بأني لاي هونج اني ما يو نهوم كسامين بكول اولو نفاسنا تالاك دمنا يمي برقم اسات متا بزوري عمس ادال نبرا بمكاكلم باسات وست اند ميبلج اللج يورق مسيا نبرا كمكاكلم يأرات انسسو چامسا يوتا ملکات چوم اند زيه نبرا سوم يمسلو نبرا لأيان داندوم عرات تارات فيت لأيان داندوم عرات تارات كنف نباروت اگرو چا چوم كتيالو اگروش نبارو يگرا چوم كوتي اند تجاگر كوتي نبارا اند تولوول ناسم يبلج اللج نبار بكنفو چا چوم بتاج بأيارات تو قودنا چو اند سو اج نبارا لأراتوم اند زيه يالو فيتنا كنف نباروات چو كنفوچاچو ارس برسو يتيازه نبره سيهدو ماي قلامتوم نبر يانداندوم فيتون اقنتو يد نبر يفيتاچو امسايا اند سو فيت نبره لاراتوم بستقنياچو اندام بسافيت بستقراچوم اند لام فيت نبراچو لاراتوم دگمو ينسر فيت نبراچو كنفاچوم بلاي تزرگتو نبر يانداندوم هولت هولت كنفاچو يتيازو نبرو هولت هولتوم گلاچون يكدن نبر ياندندوم ودفيت قطبلو يهد نبر منفسم ودميهدبت هولو يهدو نبر سيهدو ماي گلامتوم نبر بانسسوچو مكاكل اندمينادد يسات فم ياله مسيا نبره بانسسوچ مكاكل ودينا وديا يميهد اندفانا ياله مسيا نبره لاساتوم صدال نبرو كاساتوم مبرق يوتا نبر انسسوچوم اند مبرق مسيا يروطونا يملسو نبر انسسوچنم سملكت انهو باراتو انسسوچ اتقب بمدر لاي اند منكوراكورا يو يمنكوراكوروم ملك اند بيرلي نبر اراتوم اند مسيا نبرو سراچوم بمنكوراكور وست اندال منكوراكور نبر بأياراتو قدناتشو يهيدو نبار سيهيدوم اي قلامتوم نبار قومتاتشوم يرزمنا يمياسفرا نبار ياراتوم كباب زورياو بأين تمولتو نبار انسسوچوم بهيدو جيزي منكوراكوروچو باعتقواتشو هيدو انسسوچوم كمدر كف كف بالو جيزي منكوراكوروچو كف كف بالو منفسو ودميد بتهلو انرسو هيدو የእንስሶቹ መንፈስ በመንኩራክሮቹ ውስጥ ነበርና መንኩራክሮቹ ባጠገባቸው ከፍ ከፍ አሉ። የእንስሶቹ መንፈስ በመንኩራክሮቹ ውስጥ ነበርና እነዚያ ሲሄዱ እነዚህ ሄዱ ነበር። እነዚያም ሲቆሙ እነዚህ ይቆሙ ነበር። እነዚያም ከመድር ከፍ ከፍ ሲሉ መንኩራክሮቹ ባጠገባቸው ከፍ ከፍ ይሉ ነበር። ከእንስሶች ራስ በላይ የሚያስፈራ በረዶ የሚመስል የጠፈራም ሳያ በራሳቸው ላይ ተዘርግቶ ነበር። كتفرون بتاج كنفوچاچو ارس ورساچو تقانتو نبر لأيان داندوم غلاو نمي كرنو هولت هولت كنفوش نبروت سيهدوم يكنفوچاچو دمز اند بزوها دمز اند هولو نمي چل يا عملاكم دمز اند تالاكم سراويت دمز خونو سمخ سيكوموم كنفوچاچون زك يادرگو نبر براساچوم لاي كاللو تفر بلاي دمز تسمخ سيقوموم كنفوچاچون زك يادرگو نبار براساچون بلاي كاللو تفر بلاي يسن پير دنگا يمي مسل يزوفان امسايا نبار بزوفانوم امسايا لاي اندسو ملك امسايا نبار كواغووم امسايا ودلاي يمي بلج اللج يورك مسيا ايو كواغووم امسايا ودتاج اند اسات مسيا ايو بزوريا امس ادال نبارا በዘናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበር። የእግዚአብሔር ክብር ምሳሌ መልክ ይህ ነበር። ባየውም ጊዜ በግንባሬ ተደፋው የሚናገረንም ድምጽ ሰማሁ።
مئراف هولت ارسوم يسولج هوي بغره قوم اني من ناقره هلو علي بتناقره نيم جيزي من فسك بابين بغره ما قومين يمي ناقره نيم سماو ارسوم من دي علي يسولج هوي بأني لاي ودعم مسو ودعم سنوج سووج ودى اسرائيل لجو چلك هلو نرسونا أباتو تشاتشو اسكزاري درس عمسو بني نرسو في تاتشو يتج أماتر لباتشو ميدن الدن لجوش ناتشو نيو دن نرسو لكالو أنتم جيتا اغزيافير انديلال بلاتشو نرسوم عمس انيا بيتناتشو نا بسمو ويم بايسمو نبي بمكاكلاتشو ندالي اوغالو أنت يسو لجوي كورنشتنا اشوه كانتا غابي نوروم አንተም በግንጦሽ መካከለ በትቀመጥም አትፍራቸው ቃላቸውንም አትፍራ አንተ ቃላቸውን አትፍራ ከፊታቸውም የተነሳት ደንግጥ ነሱም አመጸኛ ቤት ናቸው እነሱ አመጸኛ ቤት ናቸውና ቢሰሙም ወይም ባይሰሙ ቃሌን ተነግራቸዋል አንተ ግን የሰው ልጅ ሆይ የምነግርህን ስማ እንደዚያ እንዳመጸኛው ቤት አመጸኛ አትሁን አፈን ክፈት የምሰጠንም ብላ بايهم جيزي انهو اج ودني تزرقتا نبر انهم يمساف تقلل نبر ابات بفيتيم زرقاو بوست انا بوجوم تصفو بث نبر لكسو انا هازن وايتام تصفو بث نبر مئراف سوست ارسوم يسولج هوي ياغنيون بلا ينن مصاف بلا هيدم لإسرائيل بيت تناغرالين عفينم كفت مصافون ما قررسين ارسوم يسولج هوي عفي بلا بمساتن بزي مصاف هودم ولالين انيم باللهوت بافي مست اندمار طافتا انديهم مالين يسولج هوي تنستا ود إسرائيل بيت هيد قالينم تناغراتشو ወደ እስራኤል ቤት እንጂ ንግግራቸው ወደ ጠለቀው ቋንቋቸው ወደ ማይታወቅ ህዝብ አልተላከምና ንግግራቸው ወደ ጠለቀው ቋንቋቸው ወደ ማይታወቅ ቃላቸውንም ታውቀ ዘንድ ወደ ማይቻለ ህዝብ አላኩህም ወደ ነዚያስ ልኬ ቢሆን ኖሮ በሰሙ ነበር ነገር ግን የእስራኤል ቤት ሁሉ የተነከረ ግንባርና የደነደነ ልብ አላቸውና እኔንም መስማትን ቢብለዋልና የእስራኤል ቤት አንተን አይሰሙ انهو فيتن بفيتاچو گمبارنم بگمباراچو اتنكر يالو كبولا دنگا يلق اندال الماز گمبارهن اتنكر يالو نرسو امصنيا بيس بيونو اتفراچو كفيتاچوم يتنسات دنگت ارسوم يسولج هوي ينگرهون قالين هولو بلبي تقبل بجوروهم سما تنستم ود تماركو ود وگنه لجوچيد نرسوم بيسمو ويم بايسمو جيتا اغزابير اندي هلال بلا نگارات شوالين منفس ما نسان بوهالايم يكزابير كبر كبوتاوي بارك يميل يسنو نوتو تا دمس سماو ياراتوم من سساكم فوج ارسورساتشو سيماتو بات اغاباتشوم يمن كوراكروچن دمس يسنو نم نوتو تا دمس سماو منفس انستو اسو قدين انيم بمريتنا بمنفسي مقاتيدكو يكزابيرم ايج بلاي برتتانبر بتئلابيبم ودالو بكوبورم ونز اتقب ودتكمتو مركونيوش متاو بتكمتو بتنبوتا تكمتو بزيام سباتكن بدنقاتي بمكاكلاتشو تكمتو كسباتتم كمبوالا يكزابير قال ودني انديسيل متا يسولج هوي لإسرائيل بيت تباك يادرقيا هلو سلزي يافين قال سما كنيم زنداستنك قاچو انيا اتياتنياون برغت تموت الله بالهوت كيزي انتم باتاستنك قاو نفسوم اندتدن ككفو منغدو يمال زند لا اتياتنيا واستنك قابات نقرو يا اتياتنيا با اتياتي موتال دمون جن كجفل قالو نگر جن انت اتياتنياون بتاستنك ارسوم كا اتياتونا ككفو منغدو با يمال زند በኃጢአቱ ይሞታል አንተ ግን ነፍስህን አድነሃል ደግሞ ጻድቁ ከጻድቁ ተመልሶ ኃጢአት በሰራ ጊዜ እኔ በፊቱ መንከፋትን ሳደርግ እርሱ ይሞታል አንተም አላስጠነቀከውምና በኃጢአቱ ይሞታል ያደረጋትም ጻድቅ ነገር አትታሰብለትም
دمون جن كجفل قالو نگر جن حاتيات دايسرا صادقون بتاستنقق ارسوم حاتيات بايسرا تتنققوالنا برغت بيوتي نورال انتم نفسن ادنحل بزيام اگزابير اج بني لاي نبرج ارسوم تنسته ودا قولاو هيد بزيام اناگرحالو علي انيم تنسچي ودا قولاو هيدو نهوم بكبر وينز اندا يهود كبر ياله يگزابير كبر بزيا قومو نبر بگنباريم تدفاو منفسم گبابين بگري ما قومين تناگرنيم انديهم مالين هيد گفتا بيتنزگا انتم يسو لچوي انو گمد يادرگو بحال ياسروهم مال انتم بمكاكلاچو اتوطام انيم ملاسن كتناگاگار اطابقاتالو انتم ديدا تونالله نرسوم بامصنيا بيتناچونا يميزلف سو اتونباچو نگر گن بتناگرحو گيزي افن كفتالو نرسوم بامصنيا بيتناچونا انت گيتا اگزابير اندي يلال يميسما ايسما يمايسمام ايسما تلاچوالله مهراف عرات انتم يساو لچخوي توبن وسده بفتان وراد يا يرسالي منم كتما سهل سالبات كبابات مشيقم سرابات عفرم دلدلبات سفرم ماقومبات بزوريعوم يميافر سگند عدرقبات يبرت متعدم وسده بانتنا بكتما يتو مكاكل لبرت كتر عدرقو فتانم ودرسواقنا يتكببتشم تونالج انتم تكبات الله يهم لإسرائيل بيت ملكتيونال انتم بقرا قرن تنيا يسرائيلنم بيت حاتياتا نوربات بمتتنيا بتمكان قطر حاتياتا چون تشكم الله انيم يحاتياتا چون عمتات لانتا يكن قطر انديون اللي سوس متوزت اناك انسات اچالو يسرائيلن بيت حاتيات تشكم الله نزيين بفصم كيزي بقين قرن تنيا الله يهودانن بيت حاتيات تشكم الله عندنا مت عندك انرجي اربعك انسات اتشالو كنده نراقوتون عدرقه فيتن ودا يرساليم كبو تاقن الله تنبيتم تنناقر بات الله النوم قمد عدرقب الله يمتكب بيتنم ورات اسكتفزم درس كقودن قودنه اتقلابتم انتم سنديننا قبسن باقلاننا مصرن تيفننا عجانو دان توسد باندك ام وست عدرقه انجارا قاقر بقرنه انده تنيه بدكن قطر سوس متوزت اناكن تبالو الله يمت بالاوم بميزان بيكنو حيا حيا سكاليهون بيكيزيو تبالو الله وهاونم بلك يئين مسفريا كسدست اج عندن اج تتتا الله بيكيزيو تتتا الله انده قب سنگو جام عدرق تبالو الله كساوم بميوت آفان ديا بفتاتشو تغاقروا الله اكسيابيرم انديو يسرائيل لجوج انرسوم بمبتن باتشو بازام مكاكل اركوس انجراتشون ايوالالو آلا انيم جيتا اكسيابير خوي ويو انهو ساون نتيا ركسجم كتاناشن نتيا جمرو اسكزاري درز تنبنا اوريه سبراون كتوال بلاوم اركوسم سقا بافيوست الگبام آلو ارسوم نهو بسو فاندية فانتاكو بتست چالو برسوم من جرات كاقرال لحالين دغمو من ديالين يسو لچخوي يرسالي من انجرا بتر سبرالو يفرو من جران بميزاني بلالو يدنگت وان بلك تدالو يهم من جراننا وان اندياتو ارسورساتشوم اندي دنقو باتاتاتشوم اندي سلسلونو مئراف عمست انتم يساو لجهوي يتسالة قرادي وسد اندت ام ملاجا ودانت توسدو الله راسين النات امينم تدجبت الله ميزاننم وسد تاقرونم تكفافل الله يمكب بمورات وتفزم اكيزي بكتما يتو مكاكل سيسوون بساتا قاتل الله سيسوونم وسده زوريون بقرادي تمت الله سيسوونم وده نفاس تبتن الله انهم بحالة شو قرادي مزالو كزيام بتكيتو سيد بمقوناس افهام جاف قواترات شو كنرسوم دقمو وسده بساتو ستتلاله بساتم تاقاتلات شواله كزيام بسرائيل بيت هلو لاي اساتو تالج
ጌታ እግዚአብሔር እንዲህ ይላል የቺ ኢየሩሳሌም ናት ባዛብ መካከለ አድርጋታለሁ አገሮችም በዙሪያዋ አሉ እርሷም ከአዛብ ይልቅ ፍርዴን በኃጢአት ለወጠች በዙሪያዋም ካሉ አገሮች ሁሉ ይልቅ ትእዛዜን ተላለፈች ፍርዴን ጥለዋልና በትእዛዜ ማልሄዱምና ስለዚህ ጌታ እግዚአብሔር እንዲህ ይላል በዙሪያችሁ ላሉት አዛብ ሰበብ ሆናችኋልና በትእዛዜ ማልሄዳችሁምና ፍርዴንም አልጠበቃችሁምና በዙሪያችሁም እንዳሉ እንደ አዛብ ፍርድ እንኳ አላደረጋችሁምና ስለዚህ ጌታ እግዚአብሔር እንዲህ ይላል ኖ እኔ ራሴ ባንቺ ላይ ነኝ አህዛብም እያዩ ፍርድን በመካከልሽ አደርጋለሁ ስለ ርኩሰትሽም ሁሉ ያልሰራሁትን እርሱን የሚመስል ደግሞ የማልሰራውን ነገር እሰራብሻለሁ ስለዚህ በመካከልሽ አባቶች ልጆቻቸውን ይበላሉ ልጆችም አባቶቻቸውን ይበላሉ ፍርድንም አደርግብሻለሁ ካንቺም የቀረውን ሁሉ ወደ ነፋሳት ሁሉ በትናለሁ ስለዚህ እኔ ሕያው ነኝና በእድፍሽና በርኩሰትሽ መቅደሴን ስላረከስሽ ስለዚህ በእውነት እኔ አሳንስሻለሁ ይላል ጌታ እግዚአብሔር አይኔም አይራራም እኔም አላዝንም ካንቺም ሲሶ በቸነፈር ይሞታል በመካከልሽም በራብ ያልቃል ሲሶውም በዙሪያሽ በሰይፍ ይወድቃል ሲሶውንም ወደ ነፋሳት ሁሉ በትናለሁ በኋላቸውም ሰይፍ መዛለሁ ቁጣዬም ይፈጸማል ማቴንም እጨርሳለሁ እጽናናማለሁ ማቴንም በፈጸምሁባቸው ጊዜ እኔ እግዚአብሔር በቅናቴ እንደተናገርኩ ያውቃሉ በዙሪያሽም ባሉ በአዛብ መካከል በሚያልፉም ሁሉ ፊት ባድማና መሰደቢያ አደርግሻለሁ በቁጣና በመዓት በመዓትም ዘለፋ ፍርድን ባደረግኩብሽ ጊዜ በዙሪያሽ ላሉ አዛብ መሰደቢያና መተረቻ ተክሳጽና መደነቂያ ይሆናል እኔ እግዚአብሔር ይህን ተናግሬያለሁ ለማጥፋትም የሆነውን አጠፋችሁም ዘንድ የምሰደውን የራብ ፍላጻ ባያችሁ ጊዜ ራብን እጨምርባችኋለሁ የእንጀራችሁንም በትር እሰብራለሁ ራብንና ክፎችን አራዊት እሰድባችኋለሁ ልጆቻችሁንም ያጠፋሉ ቸነፈርና ደምም ባንቺ ዘንድ ያልፋሉ ሰይፍንም አመጣብሻለሁ እኔ እግዚአብሔር ይህን ተናግሬያለሁ ምዕራፍ 6 የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ ፊትህን ወደ እስራኤል ተራሮች አቅና ትንቢትም ተናገርባቸው እንዲህም በል የእስራኤል ተራሮች ሆይ የጌታን የእግዚአብሔርን ቃል ስሙ ጌታ እግዚአብሔር ለተራሮችና ለኮረብቶች ለምንጮችና ለሸለቆች እንዲህ ይላል እኔ ሰይፍን አመጣባችኋለሁ የኮረብታ መስገጃዎቻችሁንም አጠፋለሁ መሠዊያዎቻችሁም ይፈርሳሉ የፀሐይም ምስሎቻችሁ ይሰበራሉ ተወክተውም የሞቱትን ሰዎቻችሁን በጣዖቶቻችሁ ፊት እጥላለሁ የእስራኤልንም ልጆች ሬሳዎች በጣዖቶቻቸው ፊት አኖራለሁ አጥንቶቻችሁንም በመሠዊያዎቻችሁ ዙሪያ በትናለሁ በምትኖሩበትም ስፍራ ሁሉ ከተሞቹ ይፈርሳሉ የኮረብታው መስገጃዎችም ሁሉ ውድማ ይሆናሉ መሠዊያዎቻችሁም ይፈርሳሉ ባድማም ይሆናሉ ጣዖቶቻችሁም ይሰበራሉ ያልቃሉም የፀሐይ ምስሎቻችሁ ይቆረጣሉ ስራችሁም ይሻራል ተወክተውም የሞቱት በመካከላችሁ ይወድቃሉ እኔ እግዚአብሔር እንደሆንኩ ታውቃላችሁ ነገር ግን በአገሮች በተበተናችሁ ጊዜ ከሰይፍ ያመለጡትን ቅሬታ በአዛብ መካከል አስቀርላችኋለሁ ከእናንተም የዳኑት ከእኔ የበራቀው በአመንዝራው ልባቸውና ጣዖቶቻቸውን በተከተሉ በአመንዝራ ዓይኖቻቸው የተሰበርሁትን እኔን ወደ እነርሱ በተማረኩት አሕዛብ መካከል ሆኖ ያስቡኛል በርኩሰታቸውም ሁሉ ስላደረጉት ክፋት ራሳቸውን ይጸየፋሉ እኔም እግዚአብሔር እንደሆንኩ ያውቃሉ ይህን ክፉ ነገር አደርግባቸው ዘንድ መናገሬ በከንቱ አይደለም ጌታ እግዚአብሔር እንዲህ ይላል በእጅህ አጨብጭብ በእግርህም አሸብሽብ እንዲህም በል በሰይፍና በራብ በቸነፈርም ይወድቃሉና ስለ እስራኤል ቤት ስለ አጸያፊ ሥራዎቻቸው ሁሉ ወዮ በሩቅ ያለው በቸነፈር ይሞታል በቅርብም ያለው በሰይፍ ይወድቃል የቀረውና የዳነውም በራብ ይሞታል እንዲሁም አቴን እፈጽምባቸዋለሁ ተወክተውም የሞቱ ሰዎቻቸው በጣዖቶቻቸው መካከልና በመሠዊያዎቻቸው ዙሪያ ለጣዖቶቻቸው ጣፋጭ ሽታ ባቀረቡበት ስፍራ
كفب على كوربته هلو بتراروش مراس هلو لاي كلام اللهم زاف هلو بتاج كتالوم كبزا كاد بارزا هلو بتاج بهونو جيزي اني اكزافير اندونك توقع لاتشو الجينم زرق باتشو اللو بمينورو باتم سفرا هلو من ريتون كديبلاتا من ربدا يلك ودمانا برها درقات اللو اني مكزافير اندونك يوقع لو مئراف سبات يكزافيرم قال ودنين دي سيل متا አንተ የሰው ልጅ ሆይ ጌታ እግዚአብሔር ለእስራኤል ምድር እንዲህ ይላል ፍጻሜ በመድሪቱ በአራቱ ማዕዘን ላይ ፍጻሜ ደርሷል አሁን ፍጻሜ ባንቺ ላይ ነው ቁጣዬንም ሰድብሻለሁ እንደ መንገድሽም መጠን ፈርድብሻለሁ ጉስቁልናሽንም ሁሉ አመጣብሻለሁ አይኔም አይራራልሽም እኔም አላዝንም መንገድሽንም አመጣብሻለሁ ርኩሰትሽም በመካከልሽ ይሆናል እኔም እግዚአብሔር እንደሆንኩ ታውቃላችሁ ጌታ እግዚአብሔር እንዲህ ይላል ክፉ ነገር አንድ ክፉ ነገር እነሆ ይመጣል ፍጻሜ መጥቷል ፍጻሜ መጥቷል ነቅቶብሻል እነሆ ደርሷል በመደር የምትቀመጥ ሆይ ተራህ ደርሷል ጊዜ መጥቷል ቀን ቀርቧል የሽብር ቀን ነው እንጂ በተራራ ላይ ያለ እልልታ አይደለም አሁን በቅርብ ማቴን አፈስብሻለሁ ቁጣዬን መፈጸምብሻለሁ እንደ መንገድሽም መጠን ፈርድብሻለሁ ጉስቁልናሽንም ሁሉ አመጣብሻለሁ አይኔም አይራራም እኔም አላዝንም እንደ መንገድሽም መጠን አመጣብሻለሁ እርኩሰትሽም በመካከልሽ ይሆናል እኔም እግዚአብሔር የምቀሰፍ እንደሆንኩ ታውቃላችሁ እነሆ ቀኑ እነሆ መጥቷል ተራህ ወጥቷል ብትር አብቧል ትዕቢትም አጀፍጭፏል ግፍ ወደ ክፋት ብትር ተነስቷል ከነርሱና ከብዛታቸው ካብታቸው ምንም አይቀርም የሚያለቅስላቸውም የለም ጊዜው መጥቷል ቀኑ ቀርቧል ማት በብዙዎች ሁሉ ላይ ነውና የሚገዛ ደስ አይበለው የሚሸጥም አያልቅስ የሚሸጥ ወደ ሸጠው ነገር አይመለስም ሰውም በነፍሱ አጥያት አይጸናም መለከቱን ነፍተዋል ሁሉንም አዘጋጅተዋል ነገር ግን ማቴ በብዙዎች ሁሉ ላይ ነውና ወደ ሰልፍ የሚሄድ የለም ሰይፍ በውጭ ቸረፈርና ራብ በውስጥ አለ በሜዳ ያለው በሰይፍ ይሞታል በከተማም ያለው ቸነፈርና ራብ ይፈጁታል ከነርሱም የሚሸሹ ይድናሉ በተራራም ላይ ይሆናሉ እኔም በአጥያታቸው ሁሉ ነገር ላለው እጅ ሁሉ ትደክማለች ጉልበትም ሁሉ እንደ ውሃ ተቀልጣለች ማቅም ይለብሳሉ ድንጋጤም ይሸፍናቸዋል በፊትም ሁሉ ላይ እፍረት ይሆናል ራሳቸውንም ሁሉ ይነጩታል ብራቸውም በጎዳናዎቹ ላይ ይጥላሉ ወርቃቸውም እንደ ጉድፍ ይሆናል በእግዚአብሔር ማዕት ቀን ብራቸውና ወርቃቸው ያድናቸው ዘንድ አይችልም እርሱ የኃጢአታቸውን ክፋት ሆኗልና ሰውነታቸውን አያጠግቡም ሆዳቸውንም አይሞሉም የክብሩንም ጌጥ ወደ ትዕቢት ለወጡ የርኩሰታቸውንም ምስሎች አደረጉባት ስለዚህ እኔ በእነርሱ ዘንድ እርኩስ አድርጌያታለሁ በባዓድም እጅ ለንጥቂያ በምድር ኃጢአተኞችም እጅ ለብዝበዛ አሳልፌ ሰጣታለሁ እነርሱም ያረክሷታል ፊቴን ከእነርሱ ዘንድ መልሳለሁ ምስጢሬንም ያረክሳሉ ወንበዴዎችም ይገቡባታል ያረክሷትማል ምድር ደም ባመጣው በደል ከተማም በግፍ ተሞልታለችና ሰንሰለት ሥራ ከአሕዛብ ዘንድ ከሁሉ የሚከፉትን አመጣለሁ ቤቶቻቸውንም ይወርሳሉ የኃያላንንም ትዕቢት አጠፋለሁ መቅደሶቻቸውም ይረክሳሉ ጥፋት መጥቷል ሰላምም ይሻሉ እርሱም አይገኝም ድንጋጤ በድንጋጤ ላይ ይመጣል ወሬም ወሬውን ይከተላል ከነቢዩም ዘንድ ራእይን ይሻሉ ከካህኑም ዘንድ ትምህርት ከሽማግሌዎቹም ዘንድ ምክር ይጠፋል ንጉሡም ያለቅሳል አለቃም ውርደትን ይለብሳል የምድርም ሕዝብ እጅ ትንቀጠቀጣለች እንደ መንገዳቸው መጠን አደርግባቸዋለሁ በፍርዳቸው መጠን እፈርድባቸዋለሁ እኔም እግዚአብሔር እንደሆንኩ ያውቃሉ ምዕራፍ 8 በስድስተኛው ዓመት በስድስተኛው ወር ከወሩም በአምስተኛው ቀን በቤቴ ተቀምጬ ሳለው የይሁዳም ሽማግሌዎች በፊቴ ተቀምጠው ሳሉ በዚያ የጌታ የእግዚአብሔር እጅ በላዬ ወደቀች እኔም አየሁ
إنه من ده سات يمي مثلا مسايا نبرة كواغوم مسالي وده تاج سات نبرة كواغوم وده لاي انده سادال مسالي انده ميولج اللجم يورك مسالي نبرة إجي مساينم زرقا براست أغريم يازين منفسم بمدرنا بسماي مكاكلا نساين بكزيابير مرأي وده يرساليم وده سمين وده مي ملكته وده وستنيا ودباباي بر مقبيا عمدتان بزيام كنعات هميا نساسا يكنعات آوت تتكلو نبر إنهم بقولاون دا يهوت رأي يسرائيل عملاك كبر بزيا نبر إرسوم يسولج هوي عينهن وده سمين منقدان سالين عينين وده سمين منقدان الساو إنهم بمساويو بر بسمين بكول بمقبياو يه يكنعات آوت نبره إرسوم يسولج هوي يميادر قتن كمكدس يميارك وينزند يسرائيل بيت بزي يميادر قتن تالاق ونركسات تالهنه دقموم تملسا كزي يبلت تالاق ونركسات تاله حالن وداد دبابا يوم مقبيا متان با يوم قزي انو بقنبوست فوكان ببرا إرسوم يسولج هوي قنبون ندلو علن قنبون بندل كت قزي مزقيا قنيو إرسوم قبا بزي يميادر قتن كفون ونركسات اي علن إنهم قبّاونا أنو بغنبو زوريالاي يتنقساق عشوشنا يركسان عراوي تمسالي يسرائيلنم بيت آوتات هلو تسلاوايو بفيتا اتشوهم كسرائيل بيت شماغليو يسواسا ووش قومو نبر بمكاكلا اتشوهم يسافان لج يا ازنانيا قومو نبر سوهم هلو ياندادو بجوت ناونيزو نبر يتانم تيس شتو يوتان نبر إرسوم يساولج خوي يسرائيل بيت شماغل ليوج بچ اللما ايان داندو بسلو بيتي ميادر قتن اي تالن نرسو اغزيابير ايينم اغزيابير مدريتون تتواتال يلالونا علي ارسوم دقمو تملسه كزيه بلتاوني ميادر قتن تالاق ارقسات تالح علي وده سامينم ودمي ملكتو وده اغزيابير بيت بر مقبيا متان انهو سيتوش لتلموز ايالك اسو بزياتك امتاونا بر إرسوم يسولج هوي ينعي تعلنه دقمو تملسه كزي بلت أركسات تعلنه علي ودك زيابير بيت ودوست أنيا ودبابايا متان نوم بك زيابير مقدس مقبيا فيت بوللونا بمسويا ومكاكل حايا أمس تميالو سووش نبرو جربات شوم ودك زيابير مقدس فيتا شوم ودى مسراق نبره نرسوم ودى مسراق لسحا يسكدو نبره إرسوم يسولج هوي ينعي تعلنه بزيه يميا درغتن ين نركوساتيا درغزند ليهودا بيت تكيت نغرنون مريتون بغف مولتواتال ياسكوتو نمزند تملسوال نو قرنچافو ندافنچاچو اقرباوال سلزي اني دغمو بمات سرالو ايني ايرارام اني مالازنم وده جورويم بتالاق دمص بيچوهو السماچو علي مئراف زدن إرسوم إيان دانداتشو يميات أفهم الساريان بجاتشو يزو كتما يتوني ميك أسفو يقربو بلو بتالاك دمز بجورو يجوها نهوم إيان دانداتشو أتفيون مساريا بجاتشو يزو سدست ساووج ويدا سمين كمي ملكتو كلاين يوبر من قدمتو بمكاكلاتشوم يبفتا لبس يلبسا يزعفهم كلم كند بوغاويازا عند سو نبرا نرسوم قبتو بناسو مسويات اقب قومو يسرائيل مملك كبر بلايو كنبرا بد كيروب تنستو ودبيتو مدرك هيدو نبر بفتام يلبسون يسعفيونم كلم كند بوغاويازون سو ترى اكسيابيرم بكتمايتو بيرسالي مكاكل لف بمكاكلو امسلة تسرى وركوسات هلو بميالك سنة بميتاكسو سووج جمبار لاي ملك تسعفالو انيم ايسماو لليلوچو ارسون تكتلاچو بكتما يتو مكاكل لفو قدلوم ايناچو ايرارا اتزنوم شماقل ليوننا قوبزون كونجو يتونم هزاناتوچوننا سيتوچون فصماچو قدلو نگرگن ملكتو ودالة بسو هلو اتقربو بمكدسيم جمرو علاچو ببيتو منزار بالو شماقل ليوچ جمرو ارسوم بيتون أركسو بتقدلو تمساووج أدباباوچن مولو ويتو عالاچو نرسوم واتو بكتمايتو قدلو سيگرلوم أنيبچاينك أرچي سالو
بگنباره تدفچه گیتا اگزیبیر خوی ویو معتن به یرسالیم لایس تافس یسرائیلن کلیتا هلو تا تفالنه بیه جو ارسوم یسرائیلن نا یهودا بیت حتیات چیگ وستوال من ریتوم دم کتمایتوم مامس انتمول تالج نرسوم اگزیبیر من ریتون تتواتال اگزیبیر ما یهیم بلوال انیم دگمو باینه آل را رام آلاز نمم من گد اچونم براس اچولای مل سال لالین نو بفتای لبسو یک علم کندم باگوی ازو سو یزس هنین ادرگیالو بلو بکالو ملسه مئراف اصر انیم مایو نهوم با کیرویل راس لای بالو تفر بلاچو اندسم پیر دنگاییالو اندزوفانه می مثل ملک تگلده بفتام یه لبس آنساو به من کرا کروش مکاکل که کرو به تشگبا که کرویلم مکاکل کلو اصادفم اجهن مولا به کتم ایتوم لای بتناد بلو تنگرو انیم یایو گبا سو یوم سی گبا کرویل به بیتوک این بکول کمو نبر دمناوم استنیاون ادبابای مولا یک زیبیر کبرم ککیرو بیلوتو به بیتو مدرک لای قومه بیتوم بدم مناو تمولا عده بابایوم بگزیویر کبر صدال تمولا هلو نمی میچل املاک انده مینا گره ویلده دمز اندهو یکیرو بیل کنفوچ دمز اسکاوچو عده بابای درسته سما بفتام میل بسون سو کمن کرا کروچ ککیرو بیل مکاکل ساتو سد بلو باززو گیزه ارسو گفتو با اند من کرا کرا تگب قومه کیروبم که کیروبل مکاکل اجون با کیروبل مکاکل و دالو اساس زرگتو که زیاد سده بفتم بل بسوا سو اجانو رو ارسوم میزود دا با کیروبلم که کم فوچاچو بتاج یسوا اجن مسایتایه انم مایو انو با کیروبل اتجاب آرت من کرا کروش نبرو اندو من کرا کور باندو کیروب اندو من کرا کور باندو کیرو اتجاب نبره یه من کرا کروچو ملک انده بیره لی دنگای نبره یه آراتو ملک اندی مثل نبره ملکات چون به من کرا کروست انده لی من کرا کرو نبره سیدون باراتو گرنا چو یه دو نبر سیدون مای گلامتو نبر راسو اده متا ملکت به سفرا و ده زی کتلو نبر سیدون مای گلامتو نبر گلات چوم هلو جربات چوم مجات چوم کنفات چوم من کرا کروچوم لاراتو یه نبرو من کرا کروچ به زوریت چو اینوش تمولتو نبر من کرا کروچم انی یه سمو گل گل تبلو تطرو لیان دندو مارات تارات فیت نبروت اندنیاو فیت یکیرو فیت هلت تنیاوم یه سو فیت سوست تنیاوم یه انبسا فیت عرات تنیاوم یه نصر فیت نبره کیرو بیلم کف کفالو یه بکوورو انزیا یهو تنسسانو کیروبلم سیدو من کرا کروچو بات اگواچو یدو نبر کیروبلم کمدر کف کفیلو زند کنفوچاچون سیزرگو من کرا کروچ دگمو کات اگواچو فکک ایلوم نبر هیوتی اللاچو ینسسوش منفس با من کرا کروچو است نبر نا نزیه سی قومو نزیه قومو نبر نزیم کف کف سیلو نزیه کن نرسوگا کف کفیلو نبر یک زیابیرم کبر کبیتو مدرک لیوتو با کیروبیل لای قومه کیروبیلم کنفو چاچون زرگو انیم یایو کمدر کف کفالو بودتوم گیزه من کرا کروش بات اگا واچو نبرو با اگزیابیرم بیت با مصرا قبر مگوی اقومو یسرائیلم املاک کبر بلای اچو لای نبر یه با کبور ونز که اسرائیل املاک بتا چاییو تنسسانو کیروبیلم انده نبرو استوالو لی یاندندو عراتارات فیت لیاندندوم عرات تارات کنف نبرود یه سو میچ امسایی ها که کنفو چاچو بتاش نبره فیتو چاچوم با کبور ونز یا یو اچون فیتو چی مثلو نبر نرسونا ملکات چوم اندیو نبره یاندندوم مقنتو وده فیت یه نبر مئراف اسراند
منفسم ما نساين ودس اهي موچا ودمي ملكت ودك زيابهر بيتم ودم سراكو برامتاين انهم ببرو مقبيا هامس سووش نبرو بمكا كلاتشوهم يهزبونا لكوش يأزورن ليج يأزانيان النا يبناياس ليج فلاتيان ايوه ارسوم من ديهالين يسو ليج هوي النزيه كفاتن يمياسبو بزيتشم كتما كفون مكري ميمكرو سووش ناتشو ان ارسوم بونو بيتوچن يمن سرابت زمن يك الربا يدل منه ييش كتما دست انيام سغانن بلوال سلزيه يسو ليج هوي تنبيت تناغر باتشو تنبيت تناغر يكسياب هير منفاس ودكبين انديهم مالين اكسياب هير انديه لال بله تناغر يسرايل بيت هوي يهن نغر تناغر اتشوال انيم ميل باتشونا الساب اوقالو بزيج كتماوست قداي وچاتشونا بزيت اتشوال بغودانا وچوام قداي وچين مولتات اتشوال سلزيه كتا اكسياب هير انديه لال بمكاكلوا يا نورا اتشواتشو قداي وچاتشو ان ارسو سقاونا اتشو يهجم كتما دستونات انان تنقن كمكاكلوا عوات اتشوالو سيفن فرتات اتشوال انيم سيفن عمت ابا اتشوالو يلال جيتا اكزياب هير بمكاكلوا عوات اتشوالو بنقدو اتشم مجاسال لفيسات اتشوالو بلا اتشوهم فردا درقالو بسيف تودك اللا اتشو بسرايلم دنبر فرد با اتشوالو انيم اكزياب هير اندهون خطاوك اللا اتشو يهج كتما دست اتوان اللا اتشوهم እናንተም በመካከለዋ ስጋት ተሆኑም እኔም በእስራኤል ድንበር ፈርድባችኋለሁ እኔም እግዚአብሔር እንደሆንሁ ታውቃላችሁ በትእዛዜ አልሄዳችሁምና ፍርዴንም አላደረጋችሁምና በዙሪያችሁም እንደሚኖሩት እንደ አህዛብ ህግ አድርጋችኋል ትንቢትም በተናገርሁ ጊዜ የበናያስ ልጅ ፈላጥያ ሞተ እኔም በግንባሬ ተደፍቼ ጌታ እግዚአብሔር ሆይ ወዮ በእውኑ የእስራኤልን ቅሬታ ፈጽመህ ታጠፋለህን ብዬ በታላቅ ድምጽ ጮህ እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ በኢየሩሳሌም የሚኖሩ ከእግዚአብሔር ዘንድ ራቁ ይህች ምድር ርስት ሆና ለኛ ተሰጥታለች የሚሏቸው ወንድሞችህና ዘመዶችህ የወገኖችህም ሰዎች ሁሉ የእስራኤልም ቤት ሁሉ ናቸው ስለዚህ ጌታ እግዚአብሔር እንዲህ ይላል እኔ ወደ አህዛብ አርቀያቸዋለሁ ወደ አገሮችም በትኛቸዋለሁ ይሁን እንጂ በመጡባቸው አገሮች በእነዚያ ትንሽ መቅደስ ሆናቸዋለሁ በል ስለዚህም በል ጌታ እግዚአብሔር እንዲህ ይላል ከአህዛብ ዘንድ አከማቻቸዋለሁ ከተበተናችሁባቸው ማገሮች ሰበስባችኋለሁ የእስራኤልንም ምድር ሰጣችኋለሁ ወደዚያም ይመጣሉ ጸያፉንና ርኩሱንም ነገር ሁሉ ከርሱ ያወጣሉ በትእዛዜ የሚሄዱ ዘንድ ፍርዴንም ይጠብቁና ያደርጉ ዘንድ አንድ ልብ ሰጣችኋለሁ በውስጣቸውም አዲስ መንፈስ ሰጣለሁ ከስጋቸውም ውስጥ የድንጋዩን ልብ አወጣለሁ የስጋንም ልብ ሰጣቸዋለሁ እነርሱም ህዝብ ይሆኑኛል እኔም አምላክ ሆናቸዋለሁ ልባቸውም ጸያፍንና ርኩስን ነገር በሚከተል በእነርሱ ራስ ላይ መንገዳቸውን እመልሳለሁ ይላል ጌታ እግዚአብሔር ኪሩቤልም ክንፎቻቸውን ዘረጉ መንኮራኩሮችም ባጠገባቸው ነበሩ የእስራኤልም አምላክ ክብር በላያቸው ላይ ነበረ የእግዚአብሔርም ክብር ከከተማይቱ ውስጥ ተነስቶ በከተማይቱ ምስራቅ በኩል ባለው ተራራ ላይ ቆመ መንፈስም ማነሳኝ በእግዚአብሔርም መንፈስ በራእይ ወደ ከላውዲዮን ምድር ወደ ምርኮኞቹ አመጣኝ ያየሁትም ራእይ ከኔ ወጥቶ ተለየ እግዚአብሔርም ያሳየኝን ነገር ሁሉ ለምርኮኞች ተናገርሁ مئراف أسراولت
የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ በአመፀኛ ቤት መካከል ተቀምጣል። ያዩ ዘንድ ዓይን አላቸው እነርሱም አያዩም፣ ይሰሙም ዘንድ ጆሮ አላቸው እነርሱም አይሰሙም፣ እነርሱ አመፀኛ ቤት ናቸውና። አንተም የሰው ልጅ ሆይ የስደተኛ እክት አዘጋጅ፣ በፊታቸውም ቀን ለቀን ተማረክ፣ በፊታቸውም ከስፍራ ወደ ሌላ ስፍራ ተማርከ ሂድ። እነርሱም አመፀኛ ቤት እንደሆኑ ምናልባት ያስተውሉ ይሆናል። ቀን ለቀንም በፊታቸው እክትን እንደ ስደተኛ እክት አውጣው፣ በማታም ጊዜ በፊታቸው ስደተኞች እንደሚወጡ እንዲሁ ውጣ። በፊታቸውም ግንቡን ንደል፣ በእርሱም አውጣ። ለእስራኤልም ቤት ምልክት አድርጌሃለሁና በፊታቸው በጫንቃህ ላይ አንግተው፣ በጨለማም ተሸክመህ ውጣ። ምድሪቱንም እንዳታይ ፊትህን ሸፍን። እንዳዘዘኝም አደረግሁ። ቀን ለቀንም እክቱን እንደ ስደተኛ እክት አወጣው፣ በማታም ጊዜ ግንቡን በእጄ ነደልኩ፣ በጨለማም አወጣሁት፣ በፊታቸውም በጫንቃዬ ላይ አንግቼ ተሸከምሁት። በነጋውም የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ አመፀኛ ቤት የእስራኤል ቤት የምታደርገው ምንድን ነው አላሉህምን? አንተም ጌታ እግዚአብሔር እንዲህ ይላል፣ ይህ ሸክም በኢየሩሳሌም በሚኖረው አለቃ ላይ በመካከላቸውም በሚኖሩት በእስራኤል ቤት ሁሉ ላይ ነው በላቸው። ደግሞም እኔ ምልክታችሁ ነኝ፣ እኔ እንዳደረግሁ እንዲሁ ይደረግባቸዋል፣ እነርሱም በስደት ወደ ምርኮ ይሄዳሉ በል። በመካከላቸውም የሚኖረው አለቃ በጫንቃው ላይ አንግቶ በጨለማ ይወጣል፣ በዚያም ያወጡ ዘንድ ግንቡን ይነድላሉ፣ በዓይኑም ምድርን እንዳያይ ፊቱን ይሸፍናል። መረቤንም በእርሱ ላይ ዘረጋለሁ፣ በወጥመዴም ይያዛል፣ ወደ ከለዳውያንም ምድር ወደ ባቢሎን አመጣዋለሁ፣ ሆኖም አያያትም፣ በዚያም ይሞታል። ሊረዱትም በዙሪያው ያሉትን ሁሉ ጭፍሮቹንም ሁሉ ወደ ነፋሳት ሁሉ በትናቸዋለሁ፣ በኋላቸውም ሰይፍ እመዛለሁ። በአሕዛብም መካከል በበተንኋቸው ጊዜ በአገሮችም በዘራኋቸው ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። በሚሄዱባቸውም አሕዛብ መካከል ርኩሰታቸውን ሁሉ ይናገሩ ዘንድ ከሰይፍና ከራብ ከቸነፈርም ጥቂቶች ሰዎችን ከእነርሱ አስቀራለሁ፣ እኔም እግዚአብሔር እንደሆንኩ ያውቃሉ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ እንጀራን በድንጋጤ ብላ፣ ውሃንም በመንቀጥቀጥና በሐዘን ጠጣ። ለምሪቱም ሕዝብ ጌታ እግዚአብሔር በኢየሩሳሌም ስለሚኖሩ ስለ እስራኤልም ምድር እንዲህ ይላል፣ ስለሚኖሩባት ሁሉ ግፍ ምድሪቱ ከነሞላዋ ትጠፋ ዘንድ እንጀራቸውን በችግር ይበላሉ፣ ውሃቸውንም በድንጋጤ ይጠጣሉ። ሰዎች የሚኖሩባቸው ከተሞች ባድማ ይሆናሉ፣ ምድሪቱም ውድማ ትሆናለች፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ በላቸው። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ በእስራኤል ምድር ዘመኑ ረዝሟል፣ ራእዩም ሁሉ ጠፍቷል የምትሉት ምሳሌ ምንድን ነው? ስለዚህ እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ይህን ምሳሌ አስቀረዋለሁ፣ በእስራኤልም ዘንድ ደግሞ ምሳሌ አድርገው አይናገሩትም። አንተ ግን ዘመኑና የራእዩ ሁሉ ነገር ቀርቧል በላቸው። ከዚህም በኋላ በእስራኤል ቤት መካከል ከንቱ ራእይና ውሸተኛ ሟርት አይሆንም። እኔ እግዚአብሔር ነኝ እናገራለሁ፣ የምናገረውም ቃል ይፈጸማል፣ ደግሞም አይዘገይም። እናንተ አመፀኛ ቤት ሆይ በዘመናችሁ ቃሌን እናገራለሁ እፈጽመውም አለሁ ይላል ጌታ እግዚአብሔር። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ እነሆ የእስራኤል ቤት ይቺ የሚያያት ራእይ ለብዙ ዘመን ናት፣ እርሱም ለሩቅ ወራት ትንቢት ይናገራል ይላሉ። ስለዚህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ የምናገረው ቃል ይፈጸማል እንጂ ከቃሌ ሁሉ ደግሞ የሚዘገይ የለም ይላል እግዚአብሔር። ምዕራፍ 13 የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ትንቢት በሚናገሩ በእስራኤል ነቢያት ላይ ትንቢት ተናገር፣ ከገዛ ልባቸውም ትንቢት የሚናገሩትን የእግዚአብሔርን ቃል ስሙ በላቸው። ጌታ እግዚአብሔር እንዲህ ይላል፣ ምንምን ሳያዩ የገዛ መንፈሳቸውን ለሚከተሉ ለሰነፎች ነቢያት ወዮላቸው። እስራኤል ሆይ ነቢያት በምድረ በዳ እንደሚኖሩ ቀበሮች ናቸው፣ ወደ ተሰበረው ቅጥር አልወጣችሁም፣
በእግዚአብሔርም ቀን በሰልፍ ተቆሙ ዘንድ ለእስራኤል ቤት ቅጥር አልሰራችሁም እግዚአብሔር ሳይልካቸው እግዚአብሔር ይላል ለሚሉ ሰዎች ከንቱ ነገርና ውሸተኛ ሟርትን አይተዋል ቃሉም ይጠና ዘንድ ተስፋ አስደርገዋል እኔም ሳልናገር እግዚአብሔር እንዲህ ብሏል ስትሉ ከንቱ ራእይን ያያችሁ ውሸተኛንም ሟርት የተናገራችሁ አይደላችሁምን ስለዚህ ጌታ እግዚአብሔር እንዲህ ይላል ከንቱ ነገርን ስለተናገራችሁ ውሸተኛ ራእይንም ስላያችሁ ስለዚህ እነሆ እኔ በእናንተ ላይ ነኝ ይላል ጌታ እግዚአብሔር እጄም ከንቱ ራእይን በሚያዩ በውሸትም በሚያማርቱ ነቢያት ላይ ትሆናለች እነርሱም በሕዝቤ ማኅበር ውስጥ አይገኙም በእስራኤልም ቤት መጽሐፍ አይጻፉም ወደ እስራኤልም ምድር አይገቡም እኔም ጌታ እግዚአብሔር እንደሆንኩ ያውቃሉ ሰላም ሳይኖር ሰላም እያሉ ሕዝቤን አታለዋልና አንዱም ሰው ቅጥር ሲሰራ እነሆ ገለባ በሌለበት ጭቃ ይመርጉታልና ገለባ በሌለበት ጭቃ ለሚመርጉ ሰዎች ይወድቃል በላቸው የሚያሰጥም ዝናብ ይዘንባል ታላቅም የበረዶ ድንጋይ ይወድቃል አውሎ ነፋስም ይሰነጣጥቀዋል እነሆ ግንቡ በወደቀ ጊዜ የመረጋችሁት ጭቃ ወዴት አለ አይሏችሁምን ስለዚህ ጌታ እግዚአብሔር እንዲህ ይላል በማዕቴ በአውሎ ነፋስ ሰነጣጥቀዋለሁ ያጠፋውም ዘንድ በቁጣዬ የሚያሰጥም ዝናብ በማዕቴም ታላቅ የበረዶ ድንጋይ ይወርዳል ገለባም በሌለበት ጭቃ የመረጋችሁትን ቅጥር አፈርሳለሁ ወደ ምድርም እጥለዋለሁ መሠረቱም ይታያል እርሱም ይናዳል በመካከሉም ትጠፋላችሁ እኔም እግዚአብሔር እንደሆንኩ ታውቃላችሁ ማዕቴንም በግንቡ ላይ ገለባም በሌለበት ጭቃ በመረጉት ላይ ፈጽማለሁ እኔም ግንቡና መራጊዎቹ የሉም እላቸዋለሁ እነርሱም ስለ ኢየሩሳሌም ትንቢት የሚናገሩ የሰላም ራእይ የሚያዩላት የእስራኤል ነቢያት ናቸው ሰላምም የለም ይላል ጌታ እግዚአብሔር አንተም የሰው ልጅ ሆይ ከገዛ ልባቸው ትንቢት በሚናገሩ በሕዝብ ሴቶች ልጆች ላይ ፊትን አድርግ ትንቢትም ተናገርባቸው እንዲህም በል ጌታ እግዚአብሔር እንዲህ ይላል ነፍስን ለማጥመድ ለእጅ ድጋፍ ሁሉ መከዳ ለሚሰፉ ለሰውም ሁሉ ራስ እንደየቁመቱ ሽፋን ለሚሰሩ ሴቶች ወዮላቸው የሕዝቤንም ነፍስ ብታጠምዱ በውኑ ነፍሳችሁን ታድናላችሁን ውሸታችሁን ለሚሰሙት ሕዝቤ እየዋሻችሁ ሞት የማይገባቸውን ነፍሳት ትገድሉ ዘንድ በሕይወትም መኖር የማይገባቸውን ነፍሳት በሕይወት ታኖሩ ዘንድ ስለ ጭብጥ ገብስና ስለ ቁራሽ እንጀራ በሕዝቤ ዘንድ አርክሳችሁኛል ስለዚህ ጌታ እግዚአብሔር እንዲህ ይላል እነሆ እኔ ነፍሳትን እንደ ወፍ በምታጠምዱባት በመከዳችሁ ላይ ነኝ ከክንዳችሁም ወስጄ ቀዳታለሁ እንደ ወፍም የምታጠምዷቸውን ነፍሳት እለቃለሁ ሽፋኖቻችሁን ደግሞ ቀዳለሁ ሕዝቤንም ከእጃችሁ አድናለሁ ከዚያም ወዲያ በእጃችሁ ለመታደን አይሆኑም እኔም እግዚአብሔር እንደሆንኩ ታውቃላችሁ እኔም ያላሳዘንሁትን የጻድቁን ልብ በውሸት አሳዝናቸዋልና በሕይወትም ይኖር ዘንድ ከክፉ መንገድ እንዳይመለስ የኃጢአተኛውን እጅ አበርትታቸዋልና ስለዚህ ከንቱን ራእይ እንግዲህ አታዩም ሟርትንም አታማረቱም ሕዝቤንም ከእጃችሁ አድናለሁ እኔም እግዚአብሔር እንደሆንኩ ታውቃላችሁ ከእስራኤልም ሽማግሌዎች አያሌ ሰዎች ወደ እኔ መጥተው በፊቴ ተቀመጡ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ እነዚህ ሰዎች ጣዖቶቻቸውን በልባቸው አኑረዋል የበደላቸውንም መቅሰፍት በፊታቸው አቁመዋል እኔስ ከእነሱ ልጠየቅን ስለዚህ ጌታ እግዚአብሔር እንዲህ ይላል ሁሉም በጣዖቶቻቸው ከእኔ ተለይተዋልና የእስራኤልም ቤት በልባቸው እይዝ ዘንድ ከእስራኤል ቤት ጣዖቶቹን በልቡ የሚያኖር የበደሉንም መቅሰፍት በፊቱ የሚያቆም ሰው ሁሉ ወደ ነቢዩ በመጣ ጊዜ እኔ እግዚአብሔር እንደ ጣዖታቱ ብዛት እመልስላታለሁ ብለ ንገራቸው ስለዚህ ለእስራኤል ቤት እንዲህ በል ጌታ እግዚአብሔር እንዲህ ይላል ንስሐ ግቡ ከጣዖቶቻችሁም ተመለሱ ፊታችሁንም ከርኩሰታችሁ ሁሉ መልሱ ከእስራኤልም ቤት በእስራኤልም ዘንድ ከሚቀመጡ መጻተኞች የሚሆን ከእኔ ተለይቶ ጣዖቶቹን በልቡ የሚያኖር
يبدلون مكسف تبفيتو يمياقوم سوهلو سلاني يتأيك زند ودن نبيو ومتاقزي نيك زيابير براسي امال سلطالو فيتينم بزيا سولاي عدرقالو ملكتنا مسالي ما عدرقوالو كهزوين مكاكلات افوالو نيمك زيابير اندوهم كتوقالاتشو نبيون بيتالل قالنن بيناقر يعنن نبي يتالل هونيك زيابير نين جينم برسولاي زرقالو كهزوين كسرائيل مكاكلات افوالو حاتياتاتشو نشكمالو دميت ايك اوم سو حاتياتن ديهو ينبيو حاتياتيونال يهوم يسرائيل بيت دقمو كنيرقو ندايستو بحاتياتاتشوم هلو ندايرقسو نو نرسوم هزبيونو نيال نيمام لاكونا اتشوالو يلالغيتا اغزيابير يكزيابيرم قالو دنين دي سيل متا يسو لچوي مدر بمامز بنيلاي حاتياتن ستسارا انيم اجين سزار اقابات يجرانم بتر سسابر رابنم سسدبات ساوننا انس ساونم كرساس هتفا نزي سو سووش نوهنا دانئل يوبن بنوروبات بصدقاتشو يغزا نفساتشون بچا يادنالو يلالغيتا اغزيابير كفوچن اراويت بمدر باسالف نرسوم لجوچوان بياتفو سلا اراويتم ماننم اندالفبات بادما بتهون نزي سو سووش بنوروبات اني هياوننا نرسو بچاچون يدنالو انجي وندوچنا سيتوش لجوچاچون ايادنوم مدريتوم بادما تهونالج يلالغيتا اغزيابير ويم بزياش مدر لاي سيف رام تچه سيف هوي بمدريتو لاي الافي بل ساونا انسا ساونم كرسوا باتفا نزي سو سووش بينور بات نهياون انينا نرسو بچاچون يدنا لونجي وندوچن الناسي توش لجو چاچون آدنو يلالغي تاك زيابير ويم بزياش مدر لاي چنفر بسدد ساونا انسا ساونم كرسوا ماتفا زند ما اتين بدن بافس بات نوانا دان ايل ايوهم بنورو بات انيه ياون انينا بصدقاتشو نفساتشو بچا يادنا لونجي وندوچن انا سيتوش لجو چاچون آدنوم يلال جيتا اغزيابير جيتا اغزيابير ان ديلال يلقونس ساون انا انسسان كرسوا اتفازند با يرساليم لاي عراتون كفو فردوچن سيفن نارابن كفوچن ماوريوچ چنفرنم سسدبات نگر گن نو يميا ملتو نا وندوچن نا سيتوش لجوچن يميا متو يقارو لاتال نو ودن نانتا يوت اللو نانتا بنگدا چون نا سرا چون تايال لاتشو با يرساليم ملا اسلامت او تكفو نگر هلو اسلامت او باتم نگر هلو تسنان نا لاتشو منگدا چون نا سرا چون با ياتشو گزي يسنان نا چوال يادر رکو باتنم هلو بکن تندال ادر رکو بات يتاوك اللاتشو يلال گيتا اغزيابير مئراف اسرامست اكسيابيرم قالو دنين دي سيل متا يساولج هوي يوين گند بدور زافوش مكاكل يالا يوين عرق كزاف هلو يلق بلچاو من دنو بونو اسرا يميسارا بتن انجت كرسو يوسدالونا ويساوو چك آي من تلتل بتن كلاب كرسو يوسدالونا انهو لمكاتل بسات لي تتلوال ساتون هلتون چافوشون بلتوال مكاكلوم تقاتلوال بونو لسرا يتقمال لنا انو دنا سالة لسرا كالتقم يلقون السسات كبلاو ارسوم كتقاتل بوالا اندي سرا يسرع بتال سلزيجي تاكزابير انديلال بدور زافوش مكاكل اللون يوين قند اساتي بلاو زند اند ستاوت انديو بيير سالمي منورو تناسال في ستالو فيتينم بنسولا عدر قالو كأساتم يوت اللو اسات گنی بلا چوال فیتینم بنر سولای بادر رکو گیزه انیک زیابیر اندهون کتاو کالا چو امیسن ادرگوال لنا مریتون بادما ادرگالو یلال گیتا زیابیر مئراف اسراسدست የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ ለኢየሩሳሌም ርኩሰቷን አስተውቃት እንዲህም በል ጌታ እግዚአብሔር ለኢየሩሳሌም እንዲህ ይላል ዘርሽና ትውልድሽ ከከናን ምድር ነው አባትሽ አሞራዊ ነበር እናትሽም ኬጢያዊት ነበረች
በተወለድሽ ጊዜ በዚያው ቀን እትብትሽ አልተቆረጠም ንጹህም ተወኝ ዘንድ በውሃ አልታጠብሽም በጨውም አልተቀባሽም በጨርቅም አልተጠቀለልሽም በተወለድሽበት ቀን ከሰውነትሽ ጉስቁልና የተነሳ በሜዳ ላይ ተጣልሽ እንጂ ከዚያ አንዳች ይደረግልሽ ዘንድ አይናራራልሽም ማንም አላዘነልሽም በአንቺም ዘንድ ባለፍኩ ጊዜ በደምሽም ውስጥ ተለውሰሽ ባየውሽ ጊዜ በደምሽ እንዳለሽ በሕይወት ኑሪ አልሁሽ አሁን በደምሽ እንዳለሽ በሕይወት ኑሪ አልሁሽ በእርሻ ላይ እንዳለ ቡቃያ አበዛውሽ አንቺም አደግሽ ታላቅም ሆንሽ በእጅጉም አጌጥሽ ጡቶችሽም አጎጠጎጡ ጠጉርሽም አደገ ነገር ግን እርቃንሽን ሆንሽ ተራቅተሽም ነበርሽ በአንቺ ዘንድ ባለፍሁና ባየውሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበረ እኔም መጎናጸፊያዬን በላይሽ ዘረጋሁ ሀፍረተ ሥጋሽንም ከደንሁ ማልሁልሽም ከአንቺም ጋር ቃል ኪዳን ገባሁ ይላል ጌታ እግዚአብሔር አንቺም ለእኔ ሆንሽ በውሃም አጠብሁሽ ከደምሽም አጠራውሽ በዘይትም ቀባውሽ ወርቀ ዘቦም አለበስሁሽ ባስቆጣ ቁርበትም ጫማ አደረግሁልሽ በጥሩ በፍታ አስታጠቅሁሽ በሐርም ከደንሁሽ በጌጥም አስጌጥሁሽ በእጅሽም ላይ አምባር በአንገትሽም ላይ ድሪ አደረግሁልሽ በአፍንጫሽም ቀለበት በጆሮሽም ጉትቻ በራስሽም ላይ የክብር አክሊል አደረግሁ በወርቅና በብር አጌጥሽ ልብስሽም ጥሩ በፍታና ሐር ወርቀ ዘቦም ነበረ አንቺም መልካም ዱቄትና ማርን ዘይትንም በላሽ እጅግም በጣም ውብ ሆንሽ እጅግ በጣም ውብ ሆንሽ ለመንግስትም ደረሽ በአንቺ ላይ ከኖርኳት ከክብሬ የተነሳ ውበትሽ ፍጹም ነበርና ዝናሽ በአሕዛብ መካከል ወጣ ይላል ጌታ እግዚአብሔር ነገር ግን በውበትሽ ታምነሻል ስለ ዝናሽም አመንዝረሻል ምንዝርናሽንም ከመንገድ አላፊ ሁሉ ጋር አበዛሽ ከልብስሽም ወስደሽ በኮረብቶች ላይ በዝንጉርጉር ልብስ ያስጌጥሻቸውን መስገጆች ለራስሽ ሰራሽ በዚያም ገለሞትሽ እንዲህም ያለ ነገር ካሁን በፊት አልነበረም ከእንግዲህም ወዲህ አይሆንም ከሰጠውሽም ከወርቄና ከብሬ የተሠራውን የክብርሽን ዕቃ ወስደሽ የወንድ ምስሎች ለራስሽ አድርገሻል አመንዝረሽባቸውማል ወርቀ ዘቦውን ልብስሽንም ወስደሽ ደረብሽላቸው ዘይቴንና ዕጣኔንም በፊታቸው አኖርሽ የሰጠውሽንም እንጀራዬን ያበላውሽንም መልካሙን ዱቄትና ዘይቱን ማሩንም ጣፋጭ ሽታ አድርገሽ በፊታቸው አኖርሽ እንዲሁም ሆኗል ይላል ጌታ እግዚአብሔር ለእኔም የወለድሻቸውን ወንዶችና ሴቶች ልጆችሽን ወስደሽ መብል የሆኑ ዘንድ ሰዋሽላቸው ልጆቼን አረድሽ ለእነርሱም በሳት በኩል አሳልፈሽ ሰጠሽ በእውኑ ግልሙትናሽ ጥቂት ነውን በርኩስነትሽና በግልሙትናሽ ሁሉ እርቃንሽን ሆነሽ ተራቅተሽም ሳለሽ በደምሽም ተለውሰሽ ሳለሽ የሕፃንነትሽን ወራት አላሰብሽም ወዮ ወዮልሽ ይላል ጌታ እግዚአብሔር ከክፋትሽም ሁሉ በኋላ የምንዝርናን ስፍራ በየአደባባዩም ከፍ ያለ ቦታን ለራስሽ ሰራሽ በየመንገዱ ራስ ከፍ ያለውን ቦታሽን ሰራሽ ውበትሽንም አረከስሽ ለመንገድ አላፊም ሁሉ እግርሽን ገለጥሽ ግልሙትናሽንም አበዛሽ ሥጋቸውም ከወፈረ ከገረቤቶችሽ ከግብፃውያን ጋር አመነዘርሽ እኔንም ታስቆጭ ዘንድ ግልሙትናሽን አበዛሽ ስለዚህ እነሆ እጄን በአንቺ ላይ ዘርግቻለሁ ድርጎሽንም አጉድያለሁ ለሚጠሉሽም ከክፉ መንገድሽ የተነሳ ለሚያፍሩ ለፍልስጤም ሴቶች ልጆች ፈቃድ አሳልፌ ሰጥቼሻለሁ አልጠገብሽምና ከአሦራውያን ጋር ደግሞ ገለሞትሽ ከሲም ጋር ገና አልጠገብሽም እስከ ነጋዴዎች ምድር እስከ ከላውዲዮን ድረስ ግልሙትናሽን አበዛሽ ከዚህም ጋር ገና አልጠገብሽም የማታፍረውን የጋለሞታን ሥራ ሁሉ ሰርተሻልና ልብሽ ምንኛ ደካማ ነው ይላል ጌታ እግዚአብሔር
በየመንገዱ ራስ የምንዘርናሽን ስፍራ ሰርተሻል በየአደባባዩም ከፍ ያለውን ቦታሽን አድርገሻል ዋጋዋን እንደምትነቅ እንደጋለሞታ ለሆንሽም በባሏ ፋንታ ሌሎችን ተቀብላ የምታመነዘር ሴትን ትመስያለሽ ለጋለሞቶች ሁሉ ዋጋ ይሰጧቸዋል አንቺ ግን ለውሽሞችሽ ሁሉ ዋጋ ሰጫለሽ ካንቺም ጋር ለማመንዘር በዙሪያሽ ይገቡብሽ ዘንድ መማለጃ ትሰጫቸዋለሽ ግልሙትናሽ ከሌሎች ሴቶች ግልብጥ ነው ማንም ለግልሙትና የሚከተልሽ የለም ዋጋ ሳይሰጥሽ አንቺ ዋጋ በመስጠትሽ በዚህ ነገር ልዩ ሆነሻል ስለዚህ ጋለሞታ ሆይ የእግዚአብሔርን ቃል ስሚ ጌታ እግዚአብሔር እንዲህ ይላል ከውሽሞችሽ ጋር ባደረግሽው በግልሙትናሽ ርኩሰትሽ ስለፈሰሰ ሀፍረተ ስጋሽም ስለተገለጠ ስለ ርኩሰትሽም ጣዖታት ሁሉ ስለሰጠሻቸውም ስለ ልጆች ደም ስለዚህ እነሆ ከእነርሱ ጋር ደስ ያለሽን የወደድሻቸውንም ውሽሞችሽ ሁሉ ከጠላሻቸው ሁሉ ጋር እሰበስባቸዋለሁ በአንቺ ላይ በዙሪያሽ እሰበስባቸዋለሁ ሀፍረተ ስጋሽንም ሁሉ እንዲያዩ በፊታቸው ሀፍረተ ስጋሽን እገልጣለሁ በአመንዝሮችና በደም አፍሳሾች ላይ የሚፈረደውን ፍርድ እፈርድብሻለሁ የማዕትንና የቅናትን ደምም አመጣብሻለሁ በእጃቸውም አሳልፌ እሰጥሻለሁ የምንዝርናሽንም ስፍራ ያፈርሳሉ ከፍ ያለውንም ቦታሽን ይገለብጣሉ ልብስሽንም ይገፉሻል የክብርሽንም ጌጥ ይወስዳሉ እርቃንሽን አድርገው ራቁትሽን ይተውሻል ጉባኤን ያመጡብሻል በድንጋይም ይወግሩሻል በሰይፋቸውም ይወጉሻል ቤቶችሽንም በእሳት ያቃጥላሉ በብዙ ሴቶች ፊት በላይሽ ፍርድን ያደርጉብሻል ግልሙትናሽንም አስተውሻለሁ እንግዲህ ዋጋ ትሰጭም ማዕቴንም ባንቺ ላይ ጨርሳለሁ ቅናቴም ካንቺ ይርቃል እኔም ዝም እላለሁ ደግሞ አልቆጣም የሕፃንነትሽን ወራት አላሰብሽምና በዚህም ነገር ሁሉ አስቆጥተሽኛልና ስለዚህ እነሆ እኔ ደግሞ መንገድሽን በራስሽ ላይ አመጣለሁ ይላል ጌታ እግዚአብሔር ሌላንም ነውር በርኩሰትሽ ሁሉ ላይ አትጨምሪም እነሆ በምሳሌ የሚናገር ሁሉ እንደ እናቲቱ እንዲሁ ሴት ልጅቱ ናት እያለ ምሳሌ ይመስልብሻል አንቺም ባሏንና ልጆቿን የጠላሽ የእናትሽ ልጅ ነሽ አንቺም ባሎቻቸውንና ልጆቻቸውን የጠሉ የእህቶችሽ እህት ነሽ እናታችሁ ቄጥያዊት ነበረች አባታችሁ አሞራዊ ነበረ ታላቂቱም እህትሽ ከሴቶች ልጆቿ ጋር በስተግራሽ የምትቀመጥ ሰማርያ ናት ታናሺቱም እህትሽ ከሴቶች ልጆቿ ጋር በስተቀኝሽ የምትቀመጥ ሰዶም ናት አንቺ ግን በመንገዳቸው አልሄድሽም እንደ ርኩሳታቸውም አላደረግሽም ያው ለአንቺ ጥቂት ነበርና በመንገድሽ ሁሉ ከእነርሱ የሚከፋ ርኩሰት አደረግሽ እኔ ሕያው ነኝና አንቺና ሴቶች ልጆችሽ እንዳደረጋችሁት እንዲሁ ሰዶምና ሴቶች ልጆቿ አላደረጉም ይላል ጌታ እግዚአብሔር እነሆ የእህትሽ የሰዶም ኃጢአት ይህ ነበረ ትዕቢት እንጀራን መጥገብ መዝለልና ሥራ መፍታት በእርሷና በሴቶች ልጆቿ ነበረ የችግረኛውንና የድሃውንም እጅ አላጸናችም ኮርተው ነበር በፊቴም ርኩስ ነገር አደረጉ ስለዚህም ባየው ጊዜ አጠፋዋቸው ሰማርያም የኃጢአትሽን እኩሌታ አልሰራችም አንቺ ግን ከእህቶችሽ ይልቅ ርኩሰትሽን አበዛሽ በሥራሽም ርኩሰት ሁሉ አጸደቅሻቸው አሁንም ለእህቶችሽ ስለፈረድሽ እፍረትሽን ተሸከሚ ከእነርሱ የባሰ ኃጢአት ሰርተሻልና ከአንቺ ይልቅ ጻድቃን ናቸው እህቶችሽንም ስላጸደቅሻቸው እፈሪ እፍረትሽንም ተሸከሚ ምርኳቸውን የሰዶምና የሴቶች ልጆቿን ምርኮ የሰማርያንና የሴቶች ልጆቿንም ምርኮ በመካከላቸውም ያሉትን የምርኮኞችሽን ምርኮ መልሳለሁ ስላጽናናሻቸው እፍረትን ትሸከሚ ዘንድ ስላደረግሽውም ሁሉ ታፍሪ ዘንድ እህቶችሽም ሰዶምና ሴቶች ልጆቿ ወደ ቀድሞ ሁኔታቸው ይመለሳሉ ሰማርያና ሴቶች ልጆቿም ወደ ቀድሞ ሁኔታቸው ይመለሳሉ አንቺና ሴቶች ልጆችሽም ወደ ቀድሞ ሁኔታችሁ ትመለሳላችሁ
كفاتش سايقلت بتبتش كان اهتش سادوم بافش مترچال نبرچمنا اهون لسوريا سيتوش لجوچنا لغوربيتوچا هولو بزوراشم لمينقوش لفلسطين سيتوش لجوج اندرسوا مسدبيا هونشال منزرنتشننا اركوستشن تشكمشال يلال جيتا اغزافير جيتا اغزافير مندي يلال انشي قالكيدانن بمافرس محلاني ناكشوي انشي اندادركش اني دغما ادركبشالو نگر گن بس آنت شورات کانچی گایا در رکوتن کالکیدانی ناسبالو ایزلالم نم کالکیدان از آن لشالو اتوچنم تلاک اتون نه تن نشیتون به تقبل شگیزه منگرشین تاس بیالش تفریم مالش لانچیم لجو چون زند سات آچوالو سلک کالکیدانش کنای دلم سلا در رکشوم هولوی کروال هوش گیزه تاس بیزند تفریم زند سلا افرادشم دگمو آفشین داد کفچی قال كيدانين كانشي غار اصنالو انيم اغزابير اندونك تاوك يالش يلال جيتا اغزابير مئراف 17 يغزابير قال ودني اندي سيل مدا يسو لج هوي بنقوقلش اچاوت لاسرائيلن بيت مثالي نغر انديهم بل جيتا اغزابير اندي يلال تالاک کنف رجیم مرگب گویه یلو لابام میتمولا ملکه زنگرگور تالاک نصر و ده لیبانوس مدد یزگوانم چاف وسده کمبت اونم کنت تبه و ده کنانم مدر وسده و بنگارو چم کتمانو رو کمدرم زر وسده بفریم مارشا تکلو ببزوم محات اگب انده یازافانو رو ببکلم گیزه کومتو یتره አራጉም ወደርሰ የሚመለስ ስሩን በበታቸው የነበረ ሰፊ ወይን ሆነ እንዲሁ ወይን ሆነ አራግም ሰደደ ቀን በጥም አወጣ ታላቅ ክንፍና ብዙ ላባም ያለው ሌላ ታላቅ ንስር ነበር እነሆም ያጠጣው ዘንድ ይህ ወይን ስሩን ወደርሶ አዘነበለ አራጉንም ከተተከለበት ከመደቡ ወደርሱ ሰደደ አራግም ያወጣ ፍሬም ያፈራ የከበረም ወይን ይሆን ዘንድ بملكام مريت وست ببزو موحات اقب تتكلو نبر انديم بل جيتاك سيابير انديلال باوني كناوان اللتيونينا يدرك السند عدي سيبك اللوس كتالو يتاولك زند سرون اينك لومنا فريون سايلك مومنا سرون ميتانك اللو ببرتو كندنا ببزو هزبايد اللم تتكلوس انو يكناوان اللتيونينا يمسراك نفاس باقن يوغيزي فس امو يدرك امنا بتتكلبت مدبلاي يدركال يغزابير قالو دني اندي سيل متا لا مصنيا بيت يترغوامي من اندونا تاقومنا بلاچو انديم بلا نغراچو انو يبابيلون نغوس ود يروساليم متا نغوسواننا مكوننتوچا ماركه ودرسوم ود بابيلون اسداچو كمانغستم زر وسدو قالكيدان كرسو غار ادرغه امالوم يمريتونم حيالان وسده يهوم قالكيدانون بمطبق اندتصنا انجي مانغستو اندتواردنا كف انداتل نو ارسوغن برسو لا يشفته فرسوچننا بزونم حزب يسطو زند ملكتنيوچن ود غبص لاكه بونو يكناونلت يهوننه ይህን ሲያደረገ ያመልጣልነ ቃልኪዳንንስ አፍርሶ ያመልጣልነ እኔ ሄያው ነኝና ያነገሰውና መሐላውን እናቀበቱ ቃልኪዳኑንም ያፈረሰበቱ ንጉስ በሚኖርበት ስፍራ ከርሱ ጋር በባቢሎን መካከል በርግጥ ይሞታል ይላል ጌታ እግዚአብሔር ብዙዎችን ነፍሳት ለማስወገድ አፈርን በደለደሉ ምሽግም በሰሩ ጊዜ فرعون كبزو سراويتونا كتالاقو غوائيو غار بسل فايرا داوم كالكيدانونم بمافرس محالاون نقوال انهم اجون ستا يهنم خلو عدرقوال سلزي حياملتم سلزي جي تاكسي عبيرن ديلال اني هياون انينا يناك اون محالاين يفرسونم كالكيدانين براسولاي عمتالو مروينم برسولاي زرقالو بوت مدم يازال ودا بابيلونم عمتاوالو بنيم لا يسلا درقوامس بزيا كرسوغار فاردالو
ጭፍሮቹም ሁሉ በሰይፍ ይወድቃሉ የቀሩትም ሁሉ ወደ የነፋሳቱ ይበተናሉ እኔም እግዚአብሔር እንደተናገርሁ ታውቃላችሁ ጌታ እግዚአብሔር እንዲህ ይላል ከረጅሙ ዝግባ ጫፍ ላይ ቀንበጥን ወስጄ አኖረዋለሁ ከጫፎቹ አንዱን ቀንበጥ እቀነጥበዋለሁ በረጅምና በታላቅ ተራራም ላይ ተክለዋለሁ ከፍ ባለው በእስራኤል ተራራ ላይ ተክለዋለሁ ቅርንጫፎችም ያወጣል ፍሬም ያፈራል የከበረም ዝግባ ይሆናል በበታቹም ወፎች ሁሉ ያርፋሉ በቅርንጫፎቹም ጥላ በክንፍ የሚበር ሁሉ ይጠጋል የዱር ዛፎች ሁሉ ረጅሙን ዛፍ ዝቅ ያደረኩ አጭሩን ዛፍ ከፍ ያደረኩ የለመለመውንም ዛፍ ያደረኩ የደረቀውንም ዛፍ ያለመለምሁ እኔ እግዚአብሔር እንደሆንኩ ያውቃሉ እኔ እግዚአብሔር ተናግሬያለሁ እኔም አድርጌያለሁ ምዕራፍ 18 የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ ስለ እስራኤል ምድር አባቶች ጨርቋ የወይን ፍሬ በሉ የልጆችም ጥርሶች ጠረሱ ብላችሁ የምትመስሉት ምሳሌ ምንድነው? እኔ ሕያው ነኝና እንግዲህ ወዲህ ይህን ምሳሌ በእስራኤል ዘንድ አትመስሉትም ይላል ጌታ እግዚአብሔር እነሆ ነፍሳት ሁሉ የእኔ ናቸው የአባት ነፍስ የእኔ እንደሆነች ደግሞ የልጅ ነፍስ የእኔ ናት ኃጢአት የምሠራ ነፍስ እርሷ ትሞታለች ሰውም ጻድቅ ቢሆን ፍርድንና ቅን ነገርን ቢያደርግ በተራራም ላይ ባይበላ ዓይኖቹንም ወደ እስራኤል ቤት ጣዖታት ባያነሳ የባልንጀራውንም ሚስት ባያረክስ አደፍም ወዳለባት ሴት ባይቀርብ ሰውንም ባያስጨንቅ ለባለዳም መያዣውን ቢመልስ ፈጽሞም ባይቀማ ከእንጀራውም ለተራበ ቢሰጥ የተራቆተውንም በልብስ ቢያለብስ በአራጣ ባያበድር ትርፎቻም ባይወስድ እጁንም ከኃጢአት ቢመልስ በሰውና በሰው መካከልም የእውነትን ፍርድ ቢፈርድ በትእዛዜም ቢሄድ እውነትንም ለማድረግ ፍርዴን ቢጠብቅ እርሱ ጻድቅ ነው ፈጽሞ በሕይወት ይኖራል ይላል ጌታ እግዚአብሔር እርሱም ቀማኛና ደም አፍሳሽ ልጅ ከዚህም ሁሉ አንዳቸውን የሚያደርገውን ቢወልድ እርሱም ጻድቅ አባቱ የሠራውን ሁሉ ባይሠራ በተራራም ላይ ቢበላ የባልንጀራውንም ሚስት ቢያረክስ ድሃውንና ችግረኛውንም ቢያስጨንቅ ቢቀማም መያዣውንም ባይመልስ ዓይኖቹንም ወደ ጣዖታት ቢያነሳ እርኩስን ነገር ቢያደርግ በአራጣ ቢያበድር ትርፎቻም ቢወስድ በውኑ እርሱ በሕይወት ይኖራልን? በሕይወት አይኖርም። ይህን እርኩሰት ሁሉ አድርጓልና ፈጽሞ ይሞታል። ደሙ በላዩ ላይ ይሆናል። እነሆም ልጅ ቢወልድ እርሱም አባቱ የሠራውን ኃጢአት አይቶ ቢፈራ እንዲህም ባይሠራ በተራራ ላይ ባይበላ ዓይኖቹንም ወደ እስራኤል ቤት ጣዖታት ባያነሳ የባልንጀራውንም ሚስት ባያረክስ ሰውንም ባያስጨንቅ መያዣውንም ባይወስድ ባይቀማም ከእንጀራውም ለተራበ ቢሰጥ ለተራቆተውም ልብስም ቢያለብስ እጁንም ድሃን ከመበደል ቢመልስ አራጣን ትርፎቻንም ባይወስድ ፍርዴንም ቢያደርግ በትእዛዜም ቢሄድ እርሱ ፈጽሞ በሕይወት ይኖራል እንጂ በአባቱ ኃጢአት አይሞትም አባቱ ግን ፈጽሞ በድሏልና ወንድሙንም ቀምቷልና በሕዝቡ መካከል ክፉን ነገር አድርጓልና እነሆ እርሱ በበደሉ ይሞታል እናንተ ግን ልጅ የአባቱን ኃጢአት ስለምን አይሸከምም ትላላችሁ ልጅ ፍርድንና ቅን ነገርን ባደረገ ትእዛዜንም ሁሉ በጠበቀና ባደረገ ጊዜ ፈጽሞ በሕይወት ይኖራል ኃጢአትን የምትሠራ ነፍስ እርሷ ትሞታለች ልጅ የአባቱን ኃጢአት አይሸከምም አባትም የልጁን ኃጢአት አይሸከምም የጻድቁ ጽድቅ በራሱ ላይ ይሆናል የኃጢአተኛውም ኃጢአት በራሱ ላይ ይሆናል ኃጢአተኛውም ካደረጋት ኃጢአት ሁሉ ቢመለስ ትእዛዜንም ሁሉ ቢጠብቅ ፍርድንና ቅን ነገርንም ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም የበደለው በደል ሁሉ አይታሰብበትም በሠራው ጽድቅ በሕይወት ይኖራል በውኑ ኃጢአተኛ የሞት ዘንድ ፈቅዳለውን? ይላል ጌታ እግዚአብሔር ከመንገዱ ሲመለስና በሕይወት ይኖር ዘንድ አይደለምን? ጻድቁ ግን ከጽድቁ ቢመለስ
ኃጢአትንም ቢሰራ ኃጢአተኛውም እንደሚያደርገው ርኩሰት ሁሉ ቢያደርግ በሕይወት ይኖራልን? የሰራት ጽድቅ ሁሉ አትታሰብለትም? ባደረገው አመጽና በሰራት ኃጢአት በዚያች ይሞታል። እናንተ ግን የጌታ መንገድ የቀናች አይደለችም ትላላችሁ። የእስራኤል ቤት ሆይ እንግዲህ ስሙ፣ በእውኑ መንገዴ የቀናች አይደለችምን? ይልቅስ የእናንተ መንገድ ያልቀናች አይደለችምን? ጻድቁ ከጽድቁ ቢመለስ ኃጢአትንም በሰራ ጊዜ በዚያም ቢሞት እርሱ ባደረገው በደል ይሞታል። ኃጢአተኛውም ከሰራ ኃጢአት ቢመለስ ፍርድንና ቅን ነገርንም ቢያደርግ ነፍሱን ይጠብቃል። አስቦ ከሰራው በደል ሁሉ ተመልሷልና ፈጽሞ በሕይወት ይኖራል እንጂ አይሞትም። ነገር ግን የእስራኤል ቤት የጌታ መንገዴ ቀናች አይደለችም ይላል። የእስራኤል ቤት ሆይ በእውኑ መንገዴ ቀናች አይደለችምን? ይልቅስ የእናንተ መንገድ ያልቀናች አይደለችምን? የእስራኤል ቤት ሆይ ስለዚህ እንደ መንገዱ በየሰው ሁሉ እፈርድባቸዋለሁ ይላል ጌታ እግዚአብሔር። ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ። የበደላችሁትን በደል ሁሉ ከእናንተ ጣሉ። አዲስ ልብና አዲስ መንፈስም ለእናንተ አድርጉ። የእስራኤል ቤት ሆይ ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። ምዕራፍ 19 አንተም በእስራኤል አለቆች ላይ ይህንም ሙሾ አሙሽ እንዲህም በል፣ እናትህ ምን ነበረች? አንበሳ ነበረች። በአንበሶች መካከል ተጋደመች። በደቦል አንበሶች መካከል ግልገሎቿን አሳደገች። ከግልገሎቿም አንዱን አወጣች፣ እርሱም ደቦል አንበሳ ሆነ። ንጥቂያንም ተማረ፣ ሰዎችንም በላ። አሕዛብም ወሬውን ሰሙ። እርሱም በጉድጓዳቸው ተያዘ፣ በሰንሰለትም አድርገው ወደ ግብፅ ምድር ወሰዱት። እርሷም እንደ ደከመችና ተስፋዋ እንደ ጠፋ ባየች ጊዜ ከግልገሎቿ ሌላን ወስዳ ደቦል አንበሳ አደረገችው። እርሱም በአንበሶች መካከል ተመላለሰ፣ ደቦል አንበሳም ሆነ። ንጥቂያም ተማረ፣ ሰዎችንም በላ። ግንቦቻቸውንም አወቀ፣ ከተሞቻቸውንም አፈረሰ። ከግሳቱም ድምፅ የተነሳ ምድሪቱና ሞላዋ ጠፋች። አሕዛብም በዙሪያው ከየአገሩ ሁሉ ተሰበሰቡበት፣ መረባቸውንም በእርሱ ላይ ዘረጉ። በጉድጓዳቸውም ተያዘ፣ በሰንሰለትም አድርገው በቀፎ ውስጥ አኖሩት። ወደ ባቢሎንም ንጉሥ አመጡት። ድምፁም በእስራኤል ተራሮች ላይ ከዚያ ወዲያ እንዳይሰማ ወደ አምባ ገቡት። እናትህ በመልክህ በውሃ አጠገብ እንደ ተተከለች እንደ ወይን ግንድ ነበረች። ከውሃም ብዛት የተነሳ የምታፈራና የምትሰፋ ሆነች። ለእርሷም ብርቶች በትሮች ነበሯት፣ እነርሱም ለነገሥታት በትሮች ነበሩ። ቁመታቸውም በዛፎች ቅርንጫፎች መካከል ረዘመ፣ በጫፎቻቸውም ብዛትና በርዝመታቸው ታዩ። ነገር ግን በማት ተነቀለች፣ ወደ መሬትም ተጣለች። የምሥራቅም ነፋስ ፍሬዋን አደረቀ፣ ብርቶች በትሮቿም ተሰበሩና ደረቁ፣ እሳትም በላቻቸው። አሁንም በምድረ በዳ በደረቅና በተጠማሽ መሬት ተተከለች፣ ከጫፎቿም በትሮች እሳት ወጣች፣ ፍሬዋንም በላች። የነገሥታትን በትር ይሆን ዘንድ የበረታ በትር የለባትም። ይህ ሙሾ ነው፣ ለልቅሶም ይሆናል። ምዕራፍ 20 እንዲህም ሆነ በሰባተኛው ዓመት በአምስተኛው ወር ከወሩም በአስረኛው ቀን እግዚአብሔርን ይጠይቁ ዘንድ ከእስራኤል ሽማግሌዎች አያሌ ሰዎች መጡ፣ በፊቴም ተቀመጡ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ለእስራኤል ሽማግሌዎች ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ እኔን ትጠይቁ ዘንድ መጥታችኋልን? እኔ ሕያው ነኝና በእናንተ ዘንድ አልጠየቅም፣ ይላል ጌታ እግዚአብሔር። ትፈርድባቸዋለህን? የሰው ልጅ ሆይ በእውኑ ትፈርድባቸዋለህን? የአባቶቻቸውን እርኩሰት አስታውቃቸው፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣
እስራኤልን በመረጥኩበት ለያዕቆብም ቤት ዘር በማልሁበት ቀን በግብጽ ምድር በተገለጥኩላቸውና እኔ እግዚአብሔር አምላካችሁ ነኝ ብዬ በማልሁላቸው ጊዜ በዚያ ቀን ከግብጽ ምድር ወዳዘጋጀሁላቸው ወተትና ማር ወደምታፈሰው የምድርም ሁሉ ጌጥ ወደምትሆን ምድር አወጣቸው ዘንድ ማልሁላቸው እኔም ከናንተ ከያንዳንዱ የአይኑን ርኩሰት ይጣል በግብጽም ጣዖታት አትርከሱ እኔ እግዚአብሔር አምላካችሁ ነኝ አልኋቸው እነርሱ ግን አመጹብኝ ይሰሙኝም ዘንድ አልወደዱም ሁሉም እያንዳንዱ የአይኑን ርኩሰት አልጣለም የግብጽንም ጣዖታት አልተወም በዚህም ጊዜ በግብጽ ምድር መካከል ቁጣዬን ፈጽምባቸው ዘንድ ማቴን አፈስባቸዋለሁ አልሁ ነገር ግን በመካከላቸው ባሉ ከግብጽ ምድር አወጣቸው ዘንድ በፊታቸው በተገለጥኩላቸው በአሕዛብ ፊት ስሜ እንዳይረክስ ብዬ ስለ ስሜ ሠራሁ ከግብጽ ምድር አወጣኋቸው ወደ ምድረ በዳም አመጣኋቸው ሰው ቢያደርገው ኖሮ በሕይወት የሚኖርበትን ሥርዓቴንም ሰጠኋቸው ፍርዴንም አስታወቅኋቸው የምቀድሳቸውም እኔ እግዚአብሔር እንደሆንኩ ያውቁ ዘንድ በእኔና በእነርሱ መካከል ምልክት የሆኑ ዘንድ ሰንበታቴን ሰጠኋቸው ነገር ግን የእስራኤል ቤት በምድረ በዳ አመጹብኝ ሰው ቢያደርገው ኖሮ በሕይወት የሚኖርበትንም ፍርዴን ጣሱ በትእዛዜም አልሄዱም ሰንበታቴንም ፈጽሞ አረከሱ በዚህም ጊዜ አጠፋቸው ዘንድ ቁጣዬን በምድረ በዳ አፈስባቸዋለሁ አልሁ ነገር ግን በፊታቸው ባወጣኋቸው በአሕዛብ ፊት ስሜ እንዳይረክስ ብዬ ስለ ስሜ ሠራሁ ወተትና ማርም ወደምታፈሰው የምድር ሁሉ ጌጥ ወደምትሆን ወደ ሰጠኋቸው ምድር አላመጣቸውም ብዬ በምድረ በዳ ማልሁባቸው ልባቸው ጣዖቶቻቸውን ተከትሏልና ፍርዴንም ጥሰዋልና በሥርዓቴም አልሄዱምና ሰንበታቴንም አርክሰዋልና ነገር ግን ዐይኔ ራራችላቸው እኔም አላጠፋኋቸውም በምድረ በዳም ፈጽሜ አልፈጀኋቸውም ለልጆቻቸውም በምድረ በዳ እንዲያልኋቸው በአባቶቻችሁ ሥርዓት አትሂዱ ወጋቸውንም አትጠብቁ በጣዖቶቻቸውም አትርከሱ እኔ እግዚአብሔር አምላካችሁ ነኝ በትእዛዜ ሂዱ ፍርዴንም ጠብቁ አድርጓትም ሰንበታቴንም ቀድሱ እኔም እግዚአብሔር አምላካችሁ እንደሆንሁ ታውቁ ዘንድ በእኔና በእናንተ መካከል ምልክት ይሆናሉ ልጆች ግን አመጹብኝ ሰው ቢያደርገው ኖሮ በሕይወት የሚኖርባትን ፍርዴን ጠብቀው አላደረጓትም በሥርዓቴም አልሄዱም ሰንበታቴንም አረከሱ በዚህም ጊዜ ማቴን አፈስባቸዋለሁ ቁጣዬንም በምድረ በዳ እፈጽምባቸዋለሁ አልሁ ነገር ግን እጄን መለስሁ በፊታቸውም ባወጣኋቸው በአሕዛብ ፊት ስሜ እንዳይረክስ ብዬ ስለ ስሜ ሠራሁ ደግሞም ወደ አሕዛብ እበትናቸው ዘንድ በአገሮችም እበትናቸው ዘንድ በምድረ በዳ ማልሁባቸው ፍርዴን አላደረግኩምና ሥርዓቴንም ጥሰዋልና ሰንበታቴንም አርክሰዋልና ዐይናቸውም የአባቶቻቸውን ጣዖቶች ተከትለዋልና ደግሞም መልካም ያልሆነውን ሥርዓት በሕይወት የማይኖርበትንም ፍርድ ሰጠዋቸው እኔም እግዚአብሔር እንደሆንኩ እንዲያውቁ አጠፋቸው ዘንድ ማዕፀን የሚከፍተውን ሁሉ በእሳት ባሳለፉ ጊዜ በመባቸው አረከስኋቸው ስለዚህ የሰው ልጅ ሆይ ለእስራኤል ቤት ተናገር እንዲህም በላቸው ጌታ እግዚአብሔር እንዲህ ይላል በዚህም ደግሞ አባቶቻችሁ ባደረጉት አመፅ አስቆጡኝ እሰጣቸውም ዘንድ ወደ ማልሁላቸው ምድር ባገባኋቸው ጊዜ ከፍ ያለውን ኮረብታ ሁሉ ቅጠልማውንም ዛፍ ሁሉ አዩ በዚያም መሥዋዕታቸውን ሰዉ በዚያም የሚያስቆጣኝን ቁርባናቸውን አቀረቡ በዚያም ደግሞ ጣፋጩን ሽታቸውን አደረጉ በዚያም የመጠጥ ቁርባናቸውን አፈሰሱ እኔም እናንተ ወደ እርሱ የምትሄዱበት ከፍታ ምንድን ነው አልኋቸው እስከ ዛሬም ድረስ ስሙ ባማ ተብሎ ተጠርቷል ስለዚህ ለእስራኤል ቤት እንዲህ በላቸው ጌታ እግዚአብሔር እንዲህ ይላል እንደ አባቶቻችሁ ልማድ ትረክሳላችሁን ርኩሰታቸውንም ተከትላችሁ ታመነዝራላችሁን ቁርባናችሁን ባቀረባችሁ ጊዜ ልጆቻችሁንም በእሳት ባሳልፋችሁ ጊዜ እስከ ዛሬ ድረስ በጣዖቶቻችሁ ትረክሳላችሁን የእስራኤል ቤት ሆይ ከእናንተስ ዘንድ እጠየቃለሁን እኔ ሕያው ነኝና ከእናንተ ዘንድ አልጠየቅም ይላል ጌታ እግዚአብሔር ለእናንተም እንደ አሕዛብና እንደ ምድር ወገኖች እንሆናለን እንጨትና ድንጋይም እናመልካለን የሚል ከልባችሁ የወጣ አሳብ አይፈጸምላችሁም እኔ ሕያው ነኝና
ببرتاج الجنة بتزرقاج كند بفسس الجمعات نكس باتشوالو إلى الجيتاك زيفير كهذا بمزن داوت أتشوالو كتبتنا تشوبات ماجر هلو ببرتاج الجنة بتزرقاج كند بفسس الجمعات أسبس باتشوالو ودا هذا بمدر بدا أمت أتشوالو بزيان فيت لفيت كنا انتقا فاردالو بقبز مدر بدا كاباتو تشاتشو غار اندتا فاردكو انديو كنا انتقا فاردالو يلال جي تاكزي افير كابترم بتا تشاسال فاتشوالو ودك الكيدانم اسراتا غاباتشوالو كنا انتم زند امس انيو چننا يبدلونين اليا اللو كنورو باتم مدر اوت اتشوالو ود اسرائيل مدر جن اي غابوم انيم اكزي افير اندوون كتاو قالاتشو ጌታ እግዚአብሔርም እንዲህ ይላል እናንተ እስራኤል ቤት ሆይ ሂዱ ከዚህም በኋላ ተሰሙኝ ዘንድ ባትወዱ ሁላችሁ ጣዖቶቻችሁን አምልኩ ነገር ግን ከንግዲህ ወዲህ በቁርባናችሁና በጣዖቶቻችሁ ቅዱሱን ስሜን አታረክሱም በቅዱሱ ተራራዬ ከፍ ባለው በእስራኤል ተራራ ላይ ይላል ጌታ እግዚአብሔር በዚያ የእስራኤል ቤት ሁሉ ሁላቸው በመድሩ ላይ ያመልኩኛል በዚያም እቀበላቸዋለሁ በዚያም ቁርባናችሁን በኩራታችሁንም የቀደሳችሁትንም ነገር ሁሉ ፈልጋለሁ ከአዛብም ዘንድ ባወጣችሁ ጊዜ ከተበተናችሁባትም አገር ሁሉ በሰበሰብኋችሁ ጊዜ እንደ ጣፋጭ ሽታ እቀበላችኋለሁ በአዛብም ፊት እቀደስባችኋለሁ ለአባቶቻችሁም ሰጣ ዘንድ ወደ ማልሁላችሁ ምድር ወደ እስራኤል አገር ባገባችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ بزيام يركساتشو باتن منغداتشوننا سراتشون هلو تاسبالاتشو سلسراتشو تمكفاتاتشو هلو راساتشون تس ايفالاتشو يسرائيل بيت هوي اندكفو منغداتشونا اندركو سراتشو سايحون سلسمي سل بسرراو اللاتشو جيزي اني اكزيابير اندوهم كتاوك اللاتشو يلالجي تاكزيابير اكزيابير مكالو داني اندسي المتا يسولج هوي ፊተን ወደ ደቡብ አቅና ወደ ደቡብም ተናገር በደቡብ ባለው ዱር ላይ ትንቢት ተናገር ለደቡብም ዱር የእግዚአብሔርን ቃል ስማ ጌታ እግዚአብሔር እንዲህ ይላል እነሆ በአንተ ውስጥ እሳት አነዳለሁ በውስጥም ያለውን የለመለመውንና የደረቀውን ዛፍ ሁሉ ይበላል የሚቃጠል ነበልባል አይጠፋም ከደቡብም ጀምሮ እስከ ሰሜን ድረስ ፊት ሁሉ ይቃጠልበታል እኔም እግዚአብሔር እንዳን ደልሁት ስጋ ለባሽ ሁሉ ያያል እርሱም አይጠፋም በለው እኔም ጌታ እግዚአብሔር ሆይ ወዮ እነርሱ ስለኔ የምሳሌ የሚመስል አይደለምን ብለዋልላሁ ምዕራፍ 21 የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ ፊተን ወደ ኢየሩሳሌም አቅና ወደ መቅደሶችም ተናገር በእስራኤልም ምድር ላይ ትንቢት ተናገር ለእስራኤልም ምድር እንዲበል እግዚአብሔር እንዲህ ይላል እነሆ ባንተ ላይ ነኝ ሰይፌንም ከሰገባው መዘዋለሁ ጻድቁንና ክፉንም ካንተ ዘንድ አጠፋለሁ እኔም ጻድቁንና ክፉን ካንተ ዘንድ ስለማጠፋ ስለዚህ ሰይፌ ከደቡብ ጀምሮ እስከ ሰሜን ድረስ ባለ በስጋ ለባሽ ሁሉ ላይ ከሰገባው ይመዘዛል ስጋ ለባሹም ሁሉ እኔ እግዚአብሔር ሰይፌን ከሰገባው እንደመዘዝኩ ያውቃል እርሱም ደግሞ አይመለስም ስለዚህም አንተ የሰው ልጅ ሆይ አልቅስ ወገብን በማጉበት በፊታቸው ምርር ብለህ አልቅስ እነርሱም ስለምን ታለቅሳለህ ቢሉህ አንተ እንዲህ በላቸው ወሬ ስለሚመጣ ነው ልብም ሁሉ ይቀልጣል እጆችም ሁሉ ይዝላሉ ነፍስም ሁሉ ትደክማለች ጉልበትም እንደ ውሃ ይፈሳል እነሆ ይመጣል ይፈጸምማል ይላል ጌታ እግዚአብሔር የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ እግዚአብሔር እንዲህ ይላል ብለህ ትንቢት ተናገር ሰይፍ ሰይፍ የተሳለ የተሰነገለም ነው በል ይገድል ዘንድ ተስሏል ያብረቀርቅም ዘንድ ተሰንግሏል እኛስ ደስ ይለናልን የልጄን በትር እንደ ዛፍ ሁሉ ንቆታል በእጁም እንዲያዝ ለመሰንገል ተሰጠ ሰይፍ በገዳይ እጅ እንዲሰጥ
تسالنا تسنقلا يسول جوي بزبيلين ونا بسريلا لكو تشلو لين ونا جوه وايمبل نرسو كازبي قال سيف تستوال تلزي جنهن سفا فتنا درسوال يتناك بترس دقمو باينور من دنو يلال جي تاك زافير سلزي أن تيسول جوي تنبيت تناغر الجينا جبجب يتقدلو سويش سيف سوست جيزي دقاقم يميكباتشو يتقدل يتعلق سو سيفنو لباتشو اندي قلت مسناك لاتشو من دي بزا يميقلون سيف ببروچاتشو خلو لاي أدرق يالو ويو يابرك أرق زند تسنقلوال يقلم زند تسلوال تزقاشتا فيته ودو الددو ودك أن ويم ودقرا هيد اني دقمو بجي أجابجبالو ما تينم اجارسالو اني اكزيابير تناغر ريالو እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ አንተም የሰው ልጅ ሆይ የባቢሎን ንጉስ ሰይፍ ይመጣ ዘንድ ሁለት መንገዶችን አድርግ ሁለቱም ካንዲት ምድር ይውጡ ምልክትም አድርግ በከተማይቱ መንገድ ራስ ላይ አድርገው ሰይፍ ወደ አሞን ልጆች ሀገር ወደ ረባት ወደ ይሁዳም ወደ ተመሸገች ወደ ኢየሩሳሌም ይመጣ ዘንድ መንገድን አድርግ የባቢሎን ንጉስ ማርቱን ያማርዝ ዘንድ በመንታ መንገድ ላይ በሁለቱ መንገዶች ራስ ላይ ቆሞ ነበር ፍላጾችን ወዘወዘ ከተራፊምም ጠየቀ ጉበትም ተመለከተ የቅጥሩን ማፍረሻ ያደርግ ዘንድ አፈንም በጨወት ከፍት ዘንድ በውካታም ድምጽን ከፍ ያደርግ ዘንድ የቅጥሩን ማፍረሻ በበሮች ላይ ያደርግ ዘንድ አፈርን ይደለድል ዘንድ ምሽግም ይሰራ ዘንድ የኢየሩሳሌም እጣ በቀኝ እጁ ውስጥ ነበር መሐላውንም በማሉ በአይናቸው ዘንድ ያሰት ማርት ይመስላል ነገር ግን እነርሱ ይያዙ ዘንድ እርሱ ኃጢያትን ያሳስባል ስለዚህ ጌታ እግዚአብሔር እንዲህ ይላል ኃጢያታችሁን ስላሰባችሁ መተላለፋችሁም ስለተገለጠ ኃጢያታችሁም በስራችሁ ሁሉ ስለታየ እናንተም ስለታሰባችሁ በእጅ ትያዛላችሁ አንተም ቀንህ የደረሰብህ የኃጢያትህ ቀጠሮ ጊዜ የደረሰብህ እርኩስ ኃጢያተኛ የእስራኤል አለቃ ሆይ ጌታ እግዚአብሔር እንዲህ ይላል መጠምጠሚያውን አውልቅ ዘውዱንም አረቅ ይህ እንዲህ አይሆንም የተዋረደውን ከፍ አድርግ ከፍ ያለውንም አዋርድ ባድማ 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 አድርጋታለሁ ፍርድ ያለው እስኪመጣ ድረስ ይህች ደግሞ አትሆንም ለርሱም እሰጣታለሁ አንተም የሰው ልጅ ሆይ ጌታ እግዚአብሔር ስለ አሞን ልጆችና ስለ ስድባቸው እንዲህ ይላል ብለህ ትንቢት ተናገር ቀናቸው በደረሰ ያጣታቸውም ቀጠሮ ጊዜ በደረሰ በተገደሉት ኃጢያተኞች አንገት ላይ ያኖሩህ ዘንድ ከንቱን ራእይ ነገር ሲያዩልህ በሐሰትም ማርት ሲናገሩልህ ሰይፍ ሰይፍ ተመዟል ይገልም ዘንድ ያብረቀርቅም ዘንድ ተሰንግሏል በል ወደ ሰገባው መልሰው በተፈጠርህበት ስፍራ በተወለድህባት ምድር እፈርድብሃለሁ ቁጣዬንም አፈስብሃለሁ በማቴ ምሳታን አፋባለሁ ማጥፋትንም ለሚያውቁ ለጨካኞች ሰዎች እጃሳልፈ እየሰጣለሁ ለሳት ማገዶ ተሆናለህ ደምህም በመድር መካከል ይሆናል ደግሞ ማትታሰብም እኔ እግዚአብሔር ተናግሬአለሁና ምዕራፍ 22 የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ አንተም የሰው ልጅ ሆይ ትፈርዳለህን ደም በመታፈስ ከተማ ላይ ትፈርዳለህን ርኩሰቷን ሁሉ አስተውቃት እንዲህም በል ጌታ እግዚአብሔር እንዲህ ይላል ጊዜሽ እንዲደርስ በመካከለሽ ደምን የምታፈሺ እንድትረክሽም በራስሽ ላይ ጣውታተን የምታደርጊ ከተማ ሆይ ባፈሰስሽው ደም በድለሻል ባደረክሽም ጣውታት ረክሰሻል ቀንሽን አቀረብሽ ዘመንሽንም አሳጠርሽ ስለዚህ ለአዛብ መሰደቢያ ለአገሮችም ሁሉ መሳለቂያ አደረግኩሽ አንቺ ስምሽ የረከሰ ሽብርም የሞላብሽ ሆይ ወደ አንቺ የቀረቡና ከአንቺ የራቁ ይሳለቁብሻል እነሆ የእስራኤል አለቆች እያንዳንዱ እንደ ችሎቱ ደም ያፈሱ ዘንድ በአንቺ ውስጥ ነበሩ በአንቺ ውስጥ አባትንና እናትን አቃለሉ በመካከለሽ በመጻተኛው ላይ በደልን አደረጉ ባንቺ ውስጥ ደሃደጉንና መበለቲቱን አስጨነቁ
ቅድሳቴንም ናክሽ ሰንበታቴንም ማረከስሽ ደምን ያፈሱ ዘንድ ቀማኞች ሰዎች ባንቺ ውስጥ ነበሩ ባንቺ ውስጥ በተራሮች ላይ በሉ በመካከለሽ ሴሰኝነትን አደረጉ ባንቺ ውስጥ ያባቶቻቸውን ሐፍረተ ሥጋ ገለጡ ባንቺም ውስጥ አደፍ ያለባትን አዋረዱ ሰውም በባልንጀራው ሚስት እርኩሰትን አደረገ አባትም የልጁን ሚስት አረከሰ ባንቺም ዘንድ ወንድም ያባቱን ልጅ እህቱን አሳፈረ ባንቺ ውስጥ ደምን ያፈሱ ዘንድ ጉቦን ተቀበሉ አንቺ ማራጣና ትርፍ ወስደሻል ከባልንጀሮችሽም በቅሚያ የስስትን ትርፍ አገኘሽ እኔንም ረሳሽኝ ይላል ጌታ እግዚአብሔር ስለዚህ እነሆ አንቺ ባደረግሽው ስስት በመካከልሽም በነበረው ደም ላይ እጄን አጨበጨሁ በውኑ እኔ በማደርግብሽ ወራት ልብሽ ይታገሳልን ወይስ እጅሽ ትጸናለችን እኔ እግዚአብሔር ተናግሬአለሁ አደርገውም አለው ወደ አሕዛብም እበትንሻለሁ ወደ አገሮችም እዘራሻለሁ ርኩሰትሽንም ከአንቺ ዘንድ አጠፋለሁ በአሕዛብም ፊት አንቺ ትረክሻለሽ እኔም እግዚአብሔር እንደሆንኩ ታውቂያለሽ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ የእስራኤል ቤት ለእኔ እንደ አተላ ሆኑብኝ እነርሱ ሁሉ በካወር ውስጥ መዳብና ቆርቆሮ ብረትና እርሳስ ናቸው የብር አተላ ናቸው ስለዚህ ጌታ እግዚአብሔር እንዲህ ይላል ሁላችሁ አተላ ሆናችኋልና ስለዚህ እነሆ በኢየሩሳሌም ውስጥ ሰበስባችኋለሁ እንዲያቀልጡት እሳት ያናፉበት ዘንድ ብርንና መዳብን ብረትንና እርሳስን ቆርቆሮንም በከወር እንደሚሰበስቡ እንዲሁ በቁጣዬና በማቴ ሰበስባችኋለሁ በዚያም ውስጥ ጨምራችኋለሁ አቀልጣችሁም አለው ሰበስባችሁም አለው የማቴንም እሳት አናፋባችኋለሁ በውስጡም ትቀልጣላችሁ ብርም በከወር ውስጥ እንደሚቀልጥ እንዲሁ በውስጧ ትቀልጣላችሁ እኔም እግዚአብሔር ማቴን እንዳፈሰስሁባችሁ ታውቃላችሁ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ አንቺ ያልነጻሽ በቁጣም ቀን ያልዘነበብሽ ምድር ነሽ በላት በውስጧ ያሉ ነቢያት እንደሚጮህና እንደሚናጠቅ አንበሳ አንድ ሆነው ተማማሉ ነፍሶችን በልተዋል ብልጥግናና ሀብትን ወስደዋል በውስጧም መበለቶችን አብዝተዋል ካህናቶቿም ሕጌን በድለዋል ቅድሳቴንም አርክሰዋል ቅዱስ በሆነና ቅዱስ ባልሆነ መካከልም አለዩም በንጹህና በርኩስ መካከል ያለውን ልዩነት አላስተዋቁም አይናቸውንም ከሰንበታት የሰወሩ እኔም በመካከላቸው ረከሱ በውስጧ ያሉ አለቆቿ የስስትን ትርፍ ለማግኘት ሲሉ ደምን ያፈሱ ዘንድ ነፍሶችንም ያጠፉ ዘንድ እንደሚናጠቁ ተኩላዎች ናቸው እግዚአብሔርም ሳይናገር ነቢያቶቿ ጌታ እግዚአብሔር እንዲህ ይላል እያሉ ከንቱ ራእይን በማየት የሐሰትንም መዋርት ለእነርሱ በማሟረት ያለ ገለባ በጭቃ ይመርጓቸዋል የምድርን ሕዝብ ግፍ አደረጉ ቅሚያም ሰሩ ድሆችንና ችግረኞችን አስጨነቁ መጻተኛውንም በደሉ ቅጥርን የሚጠግንን ምድሪቱንም እንዳላጠፋ በፈረሰበት በኩል በፊት የሚቆምላትን ሰው በመካከላቸው ፈለግኩ ነገር ግን አላገኘውም ስለዚህ ቁጣዬን አፈሰስሁባቸው በማዕቴም እሳት አጠፋኋቸው መንገዳቸውንም በራሳቸው ላይ መለስሁ ይላል ጌታ እግዚአብሔር ምዕራፍ 23 የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ የአንዲት እናት ልጆች የሆኑ ሁለት ሴቶች ነበሩ በግብጽም አመነዘሩ በኮረዳነታቸው አመነዘሩ በዚያ ጡቶቻቸው ሟሸሹ በዚያም የድንግልናቸውን ጡቶች ዳበሱ ስማቸውም የታላቂቱ ኦሃላ የእቷም ኦሃሊባ ነበረ ለእኔም ሆኑ ወንዶችና ሴቶች ልጆችንም ወለዱ ስማቸውም ኦሃላ ሰማርያ ናት ኦሃሊባ ደግሞ ኢየሩሳሌም ናት ኦሃላም ገለሞተችብኝ ውሽሞቿንም ጎረቤቶቿን አሶራውያንን በፍቅር ተከተለቻቸው እነርሱም ሰማያዊ ሐር የለበሱ አለቆችና ሹማምንቶች መልከ መልካሞች ጎበዛዝት
بفرس لاي ميكامتو فرسانيوش نبارو كلموتنو عنم كتمرتو كاسور سووچو لغار ادرغج بفكر بتكتل چاچوم تاوتو چاچو هلو ركسج بغبس امي نبارون كلموتنو عن التوچم بزيا بكوردانتو غيزي كرسو اغاتنيتو نبار يدنگلنو عنم تتوش دافسو نبار كلموتنو عنم مفسسو بات نبار سلزي بفكر بتكتل چاچو بوشموچوا باسورا يعني جسالفي ستوات نرسوم حفرت سگاوان گلتو وندوچنا سيتوش لجوچوانم ماركاو وسدو ارسوانم بسيف گدلو فردنم سلا درگوبات بسيتوش مكاكل متراچا هونج اتوام واليبا يهن نايج هونوم كرسو يلق بفكر بمكتلو عركسج گلموتناوام كهتوا گلموتنا يلق بزا علقوچن انا شومامنتوچن ጎረቤቶቻና ጌጠኛለብስ የለበሱትን በፈረሶች ላይ የሚቀመጡትን ፈረሰኞች ሁሉም መልከ መልካሞችን ጎበዛዝት አሶራውያንን በፍቅር ተከተለቻቸው የረከሰችም እንደሆነ ቻየው ሁለቱም አንድ መንገድ ሄደዋል ጉልሙትናውንም አበዛች በቀይ ቀለምም የተሳለችውን የከለዳውያንን ስዕል በናስ ላይ የተሳሉትን ሰዎች አየች በወገባቸውም ዝናር የታጠቁ ራሳቸውንም በቀለማዊ መጠምጠሚያ የጠመጠሙ ነበሩ ሁሉም ከተወለዱባት ሀገር የሆኑትን የከለዳውያንን ልጆች መስለው መሳፍንትን ይመስሉ ነበር ባየቻቸውም ጊዜ በፍቅር ተከተለቻቸው ወደ ከላውዲዮም ምድር ወደ እነርሱ መልእክተኞችን ላከች የባቢሎንም ሰዎች ወደ እርሷ ፍቅር ወዳለበት መኝታ መጡ በጉልምትናቸውም አረከሷት እርሷም ከነርሱ ጋር ከሰች ነፍሷም ከነርሱ ተለየች ግሉሙትናውንም ገለጠች ሐፍረተ ስጋውንም ማሳየች ነፍሴም ከእቷ እንደተለየች እንዲሁ ነፍሴ ከርሷ ተለየች ነገር ግን በግብጽ ምድር የግሉሙትችበትን የኮረዳነቷን ዘመን አስባ ግሉሙትናውን አበዛች ስጋቸውም እንደ አህዮች ስጋ ዘራቸውም እንደ ፈረሶች ዘር የሆነውን እነዚያን ምልምሎች በፍቅር ተከተለቻቸው ስለኮረዳነትሽ ምክንያት ግብጻውያን ጥቶችሽን በዳበሱ ጊዜ የኮረዳነትሽን ሴሰኝነት አሰብሽ ስለዚህ ኦሆሊባ ሆይ ጌታ እግዚአብሔር እንዲህ ይላል ነፍስሽ ከነርሱ የተለየች ውሽሞችሽን አስነሳብሻለሁ በዙሪያሽም ባንቺ ላይ አመጣቸዋለሁ እነርሱም የባቢሎን ሰዎች ከለዳውያንም ሁሉ ፋቁድ ሱሄ ቆአ ከነርሱም ጋር ሶራውያን ሁሉ መልከ መልካሞች ጎበዛዝት አለቆችና ሹማምንቶች ሁሉ መሳፍንቶችና ማካሪዎች ሁሉ በፈረስ ላይ የተቀመጡ ናቸው በመሳሪያና በሰረገላ በመንኩራኩርም ባህዛውን ጉባኤ ይመጡብሻል ጋሻና አላባሽ ጋሻ ራስ ቆም ይዘው በዙሪያሽ ይሰጋጁብሻል ፍርድንም ሰጣቸዋለሁ እንደ ፍርዳቸውም ይፈርዱብሻል ቅናቴንም ባንቺ ላይ ያደርጋለሁ በማአትም ያደርጉብሻል አፍንጫሽንና ጆሮሽንም ካንቺ ቆርጣሉ ካንቺም የቀረ በሰይፍ ይወድቃል ወንዶችና ሴቶች ልጆችሽንም ማርከው ይወስዳሉ ካንቺም የቀረውን ሰዓት ትበላቸዋለች ልብስሽንም ይገፉሻል የክብርሽንም ጌጥ ይወስዳሉ ሴሰኝነትሽንም ከግብጽ ምድር ያወጣሽውን ግሉሙትናሽንም ካንቺ አስቀራለሁ አይንሽንም ወደ ነርሱ አታነሽም ግብጽንም ከዚ ወዲ አታስቢም ጌታ እግዚአብሔር እንዲላልና እነሆ በጠላሻቸው እጅ ነፍስሽ በተለየቻቸው እጅ አሳልፈ ይሰጥሻለሁ ነርሱም በጠል ያደርጉብሻል የደከምሽበትንም ሁሉ ይወስዳሉ ራቁትሽንና እርቃንሽን አድርገውም ይተውሻል የግሉሙትናሽንም ነውር ሴሰኝነትሽና ግሉሙትናሽም ሁሉ ይገለጣል ካዛብ ጋር ስላመነዘርሽ በጣውቶቻቸውም ስለረከስሽ ይህን ያደርጉብሻል በእትሽ መንገድ ሄደሻል ስለዚህ ጽዋዋን በእጅሽ ሰጥሻለሁ ጌታ እግዚአብሔር እንዲህ ይላል የጠለቀውንና የሰፋውን ብዙም የሚይዘውን የእትሽን ጽዋ ትጠጫለሽ መሳቂያና መሳለቂያም ትሆኛለሽ በእትሽ በሰማርያ ጽዋ በድንጋጤና በጥፋት ጽዋ በስካርና በውርደት ትሞልያለሽ ትጠጫዋለሽ ትጨልጭውም አለሽ ገሉንም ታኝኪዋለሽ
تتشنم تشنت ريوالش أني تناغر ريالونا يلال إغزيابير سلازي جيتا إغزيابير انديلال زنگ تشنيالنا ودهالا شمت لشنيالنا أنشي دغمو سيسنينة تشننا قلموتنا شن تشكمي إغزيابير من ديالين يسولج خوي با أهوالانا با أهوليبا تفردال لهن حتى أنهم يقولون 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 نوم ببيتي وست اندزي هاد الرقو دغمو ملك تنيا وده تلاك باتشو كاروك امو دمي متو سووج لكاتشوال انهو متو انشيم تات افشلاتشو اينو تشنم تاكوالش جيت اما جيتش بكبر عالقالي تاك امتش بفيس لفتو اما اير تزغاش تانبر اتانين النازيتين اما نورشبات يدستنيو تشم دمز برسوازند نبره كبزوم سووش كوائيغا سكاراموچو كمدر بدامتو بيچاچو عمبر براساچوم يتواباك ليلا درغو انيم بمنزر لارججچو اهون كرسواغا يمنزرالو ارسام كنرسوغا تامنزرالة چالو وده غالو موتام اندميگبو وده ارسواغبو اندهو يسسنو زند وده اوحالانا وده اوحوليبا غبو سيتوچا منزروچ ناچونا በጃቸውም ደም አለና ጻድቃን ሰዎች ባመንዝሮቹና በደም አፍሳሾቹ ሴቶች ላይ በሚፈረደው ፍርድ ይፈርዱባቸዋል ጌታ እግዚአብሔር እንዲላል ጉባኤን አመጣባቸዋለሁ ለመበተንና ለመበዝበዝም ማሳለፍ እየሰጣቸዋለሁ ጉባኤውን በድንጋይ ይወግሯቸዋል በሰይፋቸውም ይቆርጧቸዋል ወንዶችና ሴቶች ልጆቻቸውንም ይገላሉ ቤቶቻቸውንም በእሳት ያቃጥላሉ ሴቶችም ሁሉ እንደ ሴሰኝነታቸው እንዳይሰሩ ይማሩ ዘንድ ሴሰኝነትን ከምድር ላይ አጠፋለሁ ሴሰኝነታቸውንም በላያቸው ላይ ይመልሳሉ እናንተም የጣዖቶቻችሁን ኃጢአት ትሸከማላችሁ እኔም ጌታ እግዚአብሔር እንደሆንኩ ታውቃላችሁ ምዕራፍ حيارات بزيت انيو عمد باسر انيو ور كورون باسر انيو كان يكزيابير قال ودنين دي سيل مدى يساولي جهوي يزين كان يزارين كان سم صاف بزي كان يبابلون نغوس ودى ايروساليم كاربا لامس انيو مبيت مسالين تناغر انديهم بلاتشو جيتا اكزيابير انديهلال تاد منشتتون تاد وهم جمربات كراجعام ملكامم كراج هلو جنون ناورچون برسام مست سفسب يتمرتو تنمات انتوش ملابات كمن نگاو يتمرت اون وسد ات انتوشم اندي بسلو انجت ببتات شوام اگد ات انتوشم بوستوا ايك اگلو سلزي جيتا اگزياب هيرن ديهلال زگتوا لالبات زگتوا كرسوا لالوتا منجت لدم كتما ويولات كراج كراج ناوتا اتا الودك اباتم دموان بوستوا قال بتراكو تدنگاي لا يدرگچو انجي با افر يكدن زند بمريت لاي الافسسچو ما اتينا وطا زند بقلينم ابقل زند دموا اندايكدن بتراكو تدنگاي لا يدرگو سلازيم گيتا اگزابير اندي هلال لدم كتما ويولات اني دگمو ماگدوان تالاق ادرگوالو انچتونم ابزا اساتون اندد سگاون ككل مرقون اطافتو اطنتوچو يقاتلو تموقم زند ناسام تگل زند ركوساتوام بوستوا يقلت زند زگتوام يطفا زند بادوان بفم لا ادرغات بكنتو دكمچ خولوم زگتوا بسات انكون اللقكم بركوساتش سيسنينت الله انصحوش አልነጻሽ ምና ማአቴን በላይሽ እስክጨርስ ድረስ እንግዲ ከርኩሰትሽ አትነጭም እኔ እግዚአብሔር ተናገር ያለው ይመጣል እኔም አደርጋለሁ አልመለስም አልራራም አልጸጸትም እንደ መንገድሽና እንደ ስራሽ ይፈርዱብሻል
ይላል ጌታ እግዚአብሔር። የእግዚአብሔርም ቃል ወደኔ እንዲህ ሲል መጣ፣ የሰው ልጅ ሆይ ኖ የአይነህን አምሮት በመቅሰፍት ወስድብሃለሁ፣ አንተም ወይ አትበል አታልቅስም፣ እንባህንም አትፍሰስ፣ በቀስታ ተክዝ፣ ለሟቾችም አታልቅስ፣ መጠምጠሚያህን በራስ ላይ አድርግ፣ ጫማህንም በእግርህ አጥልቅ፣ ከንፈሮችህንም አትሸፍን፣ የሰዎችንም እንጀራ አትብላ። እኔም በማለዳ ለሕዝቡ ተናገርኩ፣ ወደ ማታም ሚስቴ ሞተች፣ በነጋውም እንደ ታዘዝኩ አደረግኩ። ሕዝቡም ይህ የምታደርገው ነገር ለእኛ ምን እንደሆነ አትነግረንምን? አሉኝ። እኔም እንዲህ አልኳቸው፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ ለእስራኤል ቤት ተናገር እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ እነሆ የኃይላችሁን ትምክት የዓይናችሁንም አምሮት የነፍሳችሁን ምኞት መቅደሴን አረክሳለሁ፣ ያስቀራችኋቸውንም ወንዶችና ሴቶች ልጆቻችሁ በሰይፍ ይወድቃሉ። እኔም እንዳደረግኩ እናንተ ታደርጋላችሁ፣ ከንፈራችሁን አትሸፍኑም፣ የሰዎችንም እንጀራ አትበሉም፣ መጠምጠሚያችሁን በራሳችሁ ጫማችሁን በእግራችሁ ይሆናል፣ ዋይ አትሉም አታለቅሱምም፣ በኃጢአታችሁም ትሰለስላላችሁ፣ እርስ በርሳችሁም ታንጎራጉራላችሁ። ሕዝቅኤልም ምልክት ይሆናችኋል፣ እርሱ እንዳደረገ ሁሉ እናንተ ታደርጋላችሁ፣ ይህም በመጣ ጊዜ እኔ ጌታ እግዚአብሔር እንደሆንኩ ታውቃላችሁ። አንተም የሰው ልጅ ሆይ ኃይላቸውን የተመኩበትንም ደስታ የዓይናቸውንም አምሮት የነፍሳቸውንም ምኞት ወንዶችና ሴቶች ልጆቻቸውን በወሰድኩባቸው ቀን በዚያ ቀን ያመለጠው ይህን ነገር በጆሮህ ያሰማ ዘንድ ወደ አንተ ይመጣል። በዚያ ቀን አፍህ ላመለጠው ይከፈታል፣ አንተም ትናገራለህ፣ ከዚያም ወዲያ ዲዳ ትሆንም ምልክትም ትሆናቸዋለህ፣ እኔም እግዚአብሔር እንደሆንኩ ያውቃሉ። ምዕራፍ 25 የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ ፊትህን ወደ አሞን ልጆች አቅንተ ትንቢት ተናገርባቸው፣ ለአሞንም ልጆች እንዲህ በል፣ የጌታን የእግዚአብሔርን ቃል ስሙ፣ ጌታ እግዚአብሔር እንዲህ ይላል፣ መቅደሴ በረከሰ ጊዜ፣ የእስራኤልም ምድር ባድማ በሆነች ጊዜ፣ የይሁዳም ቤት በተማረኩ ጊዜ ስለ እነርሱ እሰይ ብለሃልና፣ ስለዚህ እነሆ ርስት አድርጌ ለምሥራቅ ልጆች አሳልፌ እሰጥሃለሁ፣ እነሱም በአንተ ውስጥ ይሰፍራሉ፣ ማደሪያዎቻቸውንም በአንተ ዘንድ ይሠራሉ፣ ፍሬህን ይበላሉ፣ ወተትህንም ይጠጣሉ። የአሞንን ከተማ ለግመሎች ማሰማሪያ፣ የአሞንንም ልጆች ለመንጋ መመሰጊያ አደርጋለሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። ጌታ እግዚአብሔር እንዲህ ይላልና በእጅህ አጨብጭበሃልና በእግርህም አሸብሽበሃልና በእስራኤልም ምድር ላይ በነፍስ ንቀት ሁሉ ደስ ብለሃልና፣ ስለዚህ እነሆ እጄን ዘርግቼብሃለሁ፣ ለአሕዛብም አስበዘብዘሃለሁ፣ ከአሕዛብም ለይቼ እቈርጥሃለሁ፣ ከአገሮችም አጠፋሃለሁ፣ እፈጅህም አለው፣ እኔም እግዚአብሔር እንደሆንኩ ታውቃለህ። ጌታ እግዚአብሔር እንዲህ ይላል፣ ሞዓብና ሴይር እነሆ የይሁዳ ቤት እንደ አሕዛብ ሁሉ ነው ብለዋልና፣ ስለዚህ እነሆ የሞዓብን ጫንቃ ከከተሞቹ በዳርቻውም ካሉት የምድሩ ትምክህት ከሆኑት ከተሞቹ ከቤትየሺሞት፣ ከበአልሜዮን፣ ከቂርያታይም ከአሞን ልጆች ጋር ለምሥራቅ ልጆች ከፍታለሁ። የአሞን ልጆች በአሕዛብ መካከል ከእንግዲህ ወዲህ እንዳይታሰቡ ርስት አድርጌ እሰጣቸዋለሁ። በሞዓብም ላይ ፍርድን አደርጋለሁ፣ እኔም እግዚአብሔር እንደሆንኩ ያውቃሉ። ጌታ እግዚአብሔር እንዲህ ይላል፣ ኤዶምያስ በይሁዳ ቤት ላይ በቀል አድርጓልና ቂም ይዟልና ብድራትንም አስከፍሏልና፣ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እጄም በኤዶምያስ ላይ ዘረጋለሁ፣ ከእርሷም ዘንድ ሰውንና እንስሳን አጠፋለሁ፣ ከቴማንም ጀምሮ ባድማ አደርጋታለሁ፣ እስከ ድዳንም ድረስ በሰይፍ ይወድቃሉ። በሕዝቤ በእስራኤል እጅ ኤዶምያስን እበቀላለሁ፣ እንደ ቁጣዬና እንደ መዓቴም መጠን በኤዶምያስ ያደርጋሉ፣ በቀሌንም ያውቃሉ ይላል ጌታ እግዚአብሔር። ጌታ እግዚአብሔር እንዲህ ይላል፣ ፍልስጤማውያን በቀልን አድርገዋልና በዘወትርም ጠላትነት ያጠፉ ዘንድ በነፍሳቸው ንቀት ተበቅለዋልና፣ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ እጄን በፍልስጤማውያን ላይ ዘረጋለሁ፣ ከሊታውያንንም እቈርጣለሁ፣ የባሕሩንም ዳር ቅሬታ አጠፋለሁ፣ በመዓት መቅሰፍትም ታላቅ በደል አደርግባቸዋለሁ፣
በቀሌንም በላያቸው ባደረኩ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። ምዕራፍ 26 እንዲህም ሆነ በ11ኛው ዓመት ከወሩም በመጀመሪያው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ጢሮስ በኢየሩሳሌም ላይ እሰይ ያሐዛበር የነበረች ተሰብራለች ወደ እኔም ተመለሳለች እርሷ ፈርሳለችና እኔ ሞላለሁ ብላለችና ስለዚህ ጌታ እግዚአብሔር እንዲህ ይላል ጢሮስ ሆይ እነሆ ባንቺ ላይ ነኝ ባህርም ሞገዷን እንደምታወጣ እንዲሁ ብዙ አህዛብን አወጣብሻለሁ የጢሮስንም ቅጥሮች ያጠፋሉ ግንቦቿንም ያፈርሳሉ ትቢያዋንም ከርሷ አፍቃለሁ የተራቆተ ድንጋይም አደርጋታለሁ በባህር ውስጥ የመረብ ማስጫ ትሆናለች እኔ ተናገር ያለውና ይላል እግዚአብሔር ለአህዛብም ብዝበዛ ትሆናለች በሜዳ ያሉትም ሴቶች ልጆቿ በሰይፍ ይገደላሉ እኔም እግዚአብሔር እንደሆንኩ ያውቃሉ ጌታ እግዚአብሔር እንዲህ ይላልና እነሆ ከሰሜን የነገስታት ንጉስ የባቢሎንን ንጉስ ናቡከደነጾርን ከፈረሶችና ከሰረገሎች ከፈረሰኞችም ከጉባኤና ከብዙ ህዝብ ጋር በጢሮስ ላይ አመጣለሁ በሜዳ ያሉትን ሴቶች ልጆችሽን በሰይፍ ይገላቸዋል አምባም ይሰራብሻል አፈርንም ይደለድልብሻል ጋሻም ያነሳብሻል ማፍረሻውን በቅጥርሽ ላይ ያደርጋል ግንቦችሽንም በመሳሪያ ያፈርሳል ከፈረሶቹም ብዛት የተነሳ ትቢያቸው ይከርንሻል ሰዎችም በተናደሽ ቅጥር ወደ ከተማ እንደሚገቡ እርሱ በበሮችሽ ሲገባ ከፈረሰኞችና ከመንኩራኩሮች ከሰረገሎችም ድምጽ የተነሳ ቅጥርሽ ትናወጣለች በፈረሶቹ ኮቴ ጎዳናዎችሽን ሁሉ ይረመርማል ህዝብሽንም በሰይፍ ይገላል የብርታትሽንም ሐውልት ወደ ምድር ይወድቃል ብልጥግናሽንም ይማርካሉ ሸቀጥሽንም ይበዘብዛሉ ቅጥርሽንም ያፈርሳሉ ተላ የምታደርግባቸውን ቤቶችሽን ያጠፋሉ ድንጋይሽንና እንጨትሽን መሬትሽንም በባህር ውስጥ ይጥላሉ የዘፋኞችሽንም ብዛት ዝም ማሰኛለው የመሰንቆሽም ድምጽ ከዚያ ወዲያ አይሰማም የተራቆተ ድንጋይ ያደርግሻለው የመረብም ማስጫ ትሆኛለሽ ከእንግዲህ ወዲህ አትሰሪም እኔ እግዚአብሔር ተናግሬያለሁና ይላል እግዚአብሔር ጌታ እግዚአብሔር ጢሮስን እንዲህ ይላታል የተወጉት ባንቋረሩ ጊዜ በውስጥሽ እልቂት በሆነ ጊዜ ከውድቀትሽ ድምጽ የተነሳ ደሴቶች ይነዋወጡ የለምን የባህርም አለቆች ሁሉ ከዙፋኖቻቸው ይወርዳሉ መጎናጸፊያቸውንም ያወጣሉ ወርቀ ዘቦ ልብሳቸውንም ያወልቃሉ መንቀጥቀጥን ለብሰው በመሬት ላይ ይቀመጣሉ ሁልጊዜም ይንቀጠቀጣሉ ባንቺም ይደነቃሉ ባንቺም ላይ ሙሾ ያሞሻሉ እንዲህም ይሉሻል በባህር የተቀመጥሽ በባህርም ውስጥ የጸናሽ ከሚቀመጡብሽም ጋር በዙሪያሽ የሚኖሩትን ሁሉ ያስፈራሽ የከበርሽ ከተማ ሆይ እንዴት ጠፋሽ አሁን በውድቀትሽ ቀን ደሴቶችን ቀጠቀጣሉ በባህርም ውስጥ ያሉ ደሴቶችሽ ከመጥፋትሽ የተነሳ ይደነግጣሉ ጌታ እግዚአብሔር እንዲህ ይላልና ሰው እንደሌለባቸው ከተሞች ባድማ ከተማ ባደረኩሽ ጊዜ ቀላዩንም ባወጣውብሽ ጊዜ ብዙ ወኖችም በከደኑሽ ጊዜ የቀድሞ ህዝብ ወዳሉበት ወደ ጉድጓድ ከሚወርዱት ጋር አወርድሻለሁ የሚኖርብሽም እንዳይገኝ ወደ ጉድጓድ ከሚወርዱት ጋር ቀድሞ በፈረሰችው ስፍራ በታችኛይቱ ምድር አኖርሻለሁ ጌጥሽንም በሕያዋን ምድር አላኖርም ለድንጋጤ ያደርግሻለሁ እንግዲህም አትኖሪም ትፈለጊያለሽ ለዘላለምም አትገኝም ይላል ጌታ እግዚአብሔር። ምዕራፍ 27 የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። አንተ የሰው ልጅ ሆይ ስለ ጢሮስ ሙሾ አድርግ። በባህር መግቢያ የምትኖር በብዙም ደሴቶች ላይ ከሚኖሩ አህዛብ ጋር ንግድን የምታደርግ ጢሮስንም እንዲህ በላት። ጌታ እግዚአብሔር እንዲህ ይላል፣ ጢሮስ ሆይ አንቺ በውበት ፍጹም ነኝ ብለሻል። ዳርቻሽ በባህር ውስጥ ነው። ሰሪዎችሽ ውበትሽን ፈጽመዋል። ሳንቃዎችሽን ሁሉ ከሳኔር ጥድ ሰርተዋል። ደቀልንም ይሰሩልሽ ዘንድ ከሊባኖስ ዝግባ ወስደዋል። ከባሳን ኮምቦል መቅዘፊያሽን ሰርተዋል። በዝሆን ጥርስ ከታሻበ
ከኪቲም ደሴቶች ዛፍ መቀመጫዎችን ሰርቷል አላማ እንዲሆንልሽ ሸራሽ ከግብጽ በፍታና ከወርቀ ዘቦ ተሰርቷል መደረቢያሽም ከኤሊሳ ደሴቶች ሰማያዊና ቀይ ሐር ተሰርቷል የሲዶናና የአራድ ሰዎች ቀዛፊዎችሽ ነበሩ ጢሮስ ሆይ ጥበበኞችሽ ባንቺ ዘንድ ነበሩ የመርከበኞችሽ መሪዎች ነበሩ ባንቺ ውስጥ የነበሩ የጌባል ሽማግሌዎችና ጥበበኞቿ ስብራትሽን ይጠግኑ ዘንድ ካንቺም ጋር ይነግዱ ዘንድ የባህር መርከቦች ሁሉና መርከበኞቻቸው በመካከልሽ ነበሩ ፋርስና ሉድ ፉጥም በሰራዊትሽ ሰልፈኞችሽ ነበሩ ጋሻና ራስ ቁርም ባንቺ ውስጥ ያንጠለጥሉ ነበር እነርሱም ውበትሽን ሰጡ የአራድ ሰዎችና ሰራዊቶችሽ በቅጥረሽ ላይ በዙሪያ ነበሩ ገማዳውያንም በግንቦችሽ ውስጥ ነበሩ ጋሻቸውንም በዙሪያ በቅጥረሽ ላይ አንጠለጠሉ ውበትሽንም ፈጸመዋል ከብልጥግናሽም ሁሉ ብዛት የተነሳ ተርሴስ ነጋዴሽ ነበረች በብርና በብረት በቆርቆሮና በርሳስ ስለአንቺ ሸቀጥ ይነግዱ ነበር ያዋንና ቶቤል ሞሳህም ነጋዴዎችሽ ነበሩ የሰዎችን ነፍሳትና የናሱን እቃ ስለአንቺ ሸቀጥ ይነግዱ ነበር ከቴርጋማ ቤትም የነበሩ ሰዎች በፈረሶችና በፈረሰኞች በበቅሎችም ስለአንቺ ሸቀጥ ይነግዱ ነበር የድዳን ሰዎች ነጋዴዎችሽ ነበሩ ብዙ ደሴቶች የእጅሽ ገበያዎች ነበሩ ይለውጡ ዘንድ የዞን ጥርስና ዞጵ ያመጡልሽ ከስራሽ ብዛት የተነሳ ሶሪያ ነጋዴሽ ነበረች በበሉርና በቀይ ሐር በወርቀ ዘቦም በጥሩ በፍታም በዛጎልም በቀይ እንቁም ስለአንቺ ሸቀጥ ይነግዱ ነበር ይሁዳና የእስራኤል ምድር ነጋዴዎችሽ ነበሩ የሚኒተን ስንዴ ጣፋጭም መንጎቻ ማር ዘይትም በለሳንም ስለአንቺ ሸቀጥ ይነግዱ ነበር ከስራሽ ብዛትና ከብልጥግናሽ ሁሉ ብዛት የተነሳ ደማስቆ ነጋዴሽ ነበረች በኬልቦን የወይን ጠጅ በነጭም በቅጠጎር ይነግዱ ነበር ወንዳንና ያዋን ስላንቺ ሸቀጥ ይነግዱ ነበር ከኦሴል የተሰራ ብረትና ብርጉድ ቀረፋም ሸቀጥሽ ነበረ ድዳን በከብት ላይ ለመቀመጥ በመረሻት ነጋዴሽ ነበረች አረብና የቄዳር አለቆች ሁሉ የእጅሽ ነጋዴዎች ነበሩ በጠቦቶችና በአውራ በጎች በፍየሎችም በእነዚህ ካንቺ ጋር ይነግዱ ነበር የሳባና የራእማ ነጋዴዎች እነዚህ ነጋዴዎችሽ ነበሩ በጥሩ ሽቶና በክብር ድንጋይ ሁሉ በወርቅም ስለ አንቺ ሸቀጥ ይነግዱ ነበር ካራንና ካንኤኔድም ነጋዴዎችሽ ነበሩ አሶርና ኪልማድ ነጋዴዎችሽ ነበሩ እነዚህ በአማረ ልብስ በሰማያዊ ካባ በወርቀ ዘቦም በዝግባ በተሰራች በገመድም በታሰረች በግምጃም በተሞላች ሳጥን በገበያሽ ይነግዱ ነበር የተርሴስ መርከቦች ሸቀጥሽን የሚሸከሙ ነበሩ አንቺም ተሞልተሽ ነበር በባህርም ውስጥ እጅግ ከበርሽ ቀሳፊዎችሽ ወደ ትልቁ ውሃ መጡሽ የምስራቅ ነፋስ በባህር ውስጥ ሰበረሽ ብልጥግናሽና ሸቀጥሽ ንግድሽም መርከብሽም መርከብ መሪዎችሽም ሰባራሽንም የሚጠግኑ ነጋዴዎችሽም ባንቺም ዘንድ ያሉ ሰልፈኞችሽ ሁሉ በውስጥሽ ካሉት ጉባኤ ሁሉ ጋር በወደቅሽበት ቀን በባህር ውስጥ ይወድቃሉ ከመርከብ መሪዎችሽ ጩኸት ድምፅ የተነሳ በዙሪያሽ ያሉ ሁሉ ይንቀጠቀጣሉ ቀዛፊዎችም ሁሉ መርከበኞችም መርከመሪዎችም ሁሉ ከመርከቦቻቸው ይወርዳሉ በመሬትም ላይ ይቆማሉ ድምጻቸውንም በአንቺ ላይ ያሰማሉ ምርር ብለውም ይጮሃሉ በራሳቸውም ላይ ትቢያ ይነሰንሳሉ በአመድም ውስጥ ይንከባለላሉ ስለአንቺም የራሳቸውን ጠጉር ይላጫሉ ማቅም ያሸርጣሉ በነፍስ ምሬትም ስለአንቺ መራራ ለቅሶ ያለቅሳሉ በትካዚያቸውም ልቅሶ ያነሱልሻል ስለአንቺም ሙሾ ያማሻሉ እንዲህም ይላሉ በባህር መካከል ጠፍቶ እንደቀረ እንደ ጢሮስ ያለ ማን ነው ሸቀጥሽ ከባህር በወጣ ጊዜ ብዙ ሐዛብን አጥግበሻል በብልጥግናሽና በንግድሽ ብዛት የምድር ነገሥታት ባለጠጎች አድርገሻል አሁን ግን በጥልቅ ውሃ ውስጥ በባህር ተሰብረሻል ንግድሽና ጉባኤሽ ሁሉ በመካከልሽ ወድቀዋል በደሴቶች የሚኖሩ ሁሉ ተደንቀውብሻል ነገሥታቶቻቸውም እጅግ ፈርተዋል ፊታቸውም ተለውጧል የአሕዛብ ነጋዴዎች አፏጩብሽ አንቺ ለድንጋጤ ሆነሻል እስከ ዘላለምም አትገኝም ምዕራፍ 28 የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ
يساو لج هوي يتيروسن غجين دي بلو جيتا اكزيابيرن دي لال لبه كورتوال انتم اني عملاكنين بكزيابير ونبر بباحر مكاكل تك امجالو بلحال نگرگن لبهن اندك زيابير لب بتادرگم انت ساونه انجي عملاك هيدل لهم انو كدان ايل يلق طببنيانه ميسترم هلو كانت يتششيك هيدل لهم بطببنا بماستوالي بلتقنان لراساقين تحال ورقنا برم بغم جاويته استسفسبهال بتحلق طببنا بنكده بلتقنان عبزتال ببلتقناهم لبه كورتوال سلزيكي تاكسي عبيرن ديلال لبهن اندك زيابير لبار كهالنا سلزيه انهو يليلا اگر سووچن يهازابنم چكانيوچ عمد عبهاللو سيفاتشونم بتببه وبتلاي يمزاللو كبرهنم ياركسالو وده قد قواد ياوردوهال تغلو اندو موتو بباحر وست تموتالله باونو بغداي فيت اني عملاكنين تلاللهن نگرگن بغداي اج سونهنجي عملاك هيدلهم بنگدوچ اج يالتقرزوتن سووچ موت تموتالله اني تناغر ياللهن نا ينالكي تاكزيافير يكزيافيرم قال ودنين دي سيل متا يساو لج هوي بتيروس نگوس لاي مشوا ماشته اندي بلو جيتا اكزيابير انديلال طببن يتمولا وبتهم يتفصمه مدمدميا انتنه بكزيابير جنت بايدن نبر يكبره انقص هلو سرديون توبازيون الماز بيرلي مرقد ياسبيد سنبير بلور يميابرق انقو ورق لبسه نبره يكبره النايا انبيل تحسرا بانت زند نبره بتفتر حبتك انت زغاشتو نبره انت لتقارد يتقباه كيرو نبر بتقدسو بكسيافير ترارا لاي انورخو بأسات دنگاوچ مكاكل تمالالسك كتفتر كبتم كنجمره بدلسكي كنجبه درس بمنگده فسوم نبر بنگده بزات گف بوست اتامولا حاتياتنم سرره سلزيم اندر كوس نگر كسيافير ترارا تالهو يمتقارد كيرو هوي كسات دنگاوچ مكاكل اتفاو بوبته مكنيات لبه كورتوال ككبرهم يتنسى طببهن اركسك بمدر لايت الهو يا يوهم زند بنقسات فيت ستاو ببدله بزات بنقدهم حاطيات مقدسهن اركسك سلازي اساتن كوست حوطتشالو ارسام بلتحالج بميايوم هلو فيت بمدر لاي عمد ادقيهالو بحزابم وست يميوك هلو يدنقو بحال انتم لدنقات يحونهال اسكزل عالم اتكينيم يكزيابير قال ودنين دي سيل مدع يساو لج هوي فيتن وده سيدونا اقنتا تنبيتنا قرباد انديهم بل كيتا اكزيابير انديلال سيدونا هوي انهو بانشي لينين بوست شم كبرالو فردنم بادر كوبات كيزي بتكدس كوباتم كيزي اني اكزيابير اندهون كياو قالو چنفرنم برسالي دمنم بغودانوا اسدالو كسوريا بلايا بالا سيف بيتوقو بمكاكلوام يود قالو انيم اكزيافير اندهونك يود قالو كنجدي موديا لسرائيل ويت يميوغا شو بزوريا چوم قالو كناقوا اچو هلو يمياقوسل كورنجت ايهونم انيم جيتا اكزيافير اندهونك يود قالو جيتا اكزيافير انديلال يسرائيلن بيت كتبتنو باچو احزاب زند بسبسبكو كيزي بحزابن فيت بتكدسكو باچو كيزي لباري لياقو بسطوات مدراچو يكمت عالو تزللوم يكمتو باتال بيتوچنم يسر عالو وينونم يتكل عالو بزوريهچوم بالو بنمينيقو عالو هلو لاي فردن بادرقو كيزي تزللو يكمت عالو انيم مكزيافير عملاك عالو اندهونك يوك عالو مئراف حيازتين باسرن يومت باسرن يومور كورون باسراولتن يوكن يكسيابير قال ودنين دي سيل مدى يساو لجهوي فيتن بغبس انغوز بفرعون لادرك برسونا بغبس هلو لايم تنبيت تناغر انديم بل جيتا اكسيابير انديهلال بوانزوش مكاكل يمتتن يانا وانزو ينينو لراسيم سرچوالو يمتل تالاك عزو يجبس انغوز فرعون هوي انهو با انتلاينين بمنغاقه مكاتن اقباب بحلو
የወንዞችንም አሶች ወደ ቅርፊት አጣብቃለሁ ከወንዞችም መካከላ ወጣሃለሁ የወንዞችህም አሶች ሁሉ ወደ ቅርፊት ይጣበቃሉ አንተንና የወንዞችን አሶች ሁሉ ወደ ምድረ በዳ ጥላለሁ በምድርም ፊት ላይ ተወድቃለህ እንጂ አትከማችም አትሰበስብም መብልም አድርጌ ለምድር አራዊትና ለሰማይ ወፎች ሰጥቻለሁ በግብጽም የሚኖሩ ሁሉ ለእስራኤል ቤት የሸምበቆ በትር ሆነዋልና እኔ እግዚአብሔር እንደሆንኩ ያውቃሉ በእጅ በያዙ ጊዜ ተሰበርክ ጫንቃቸውንም ሁሉ አቆሰል በተደገፉብህም ጊዜ ተሰበርክ ወገባቸውንም ሁሉ አንቀጠቀጥክ ስለዚህ ጌታ እግዚአብሔር እንዲህ ይላል እነሆ ሰይፍ አመጣብሃለሁ ሰውንና እንስሳንም ካንተ ዘንድ አጠፋለሁ የግብጽን ምድር ባድማና ውድማ ትሆናለች እኔም እግዚአብሔር እንደሆንኩ ያውቃሉ አንተ ወንዙ የኔ ነው የሰራውትም እኔ ነኝ ብልሃልና ስለዚህ እነሆ ባንተና በወንዞችህ ላይ ነኝ የግብጽንም ምድር ከሚግዶል ጀምሮ እስከ ሴዌኔና እስከ ኢትዮጵያ ዳርቻ ድረስ ውድማና ባድማ አደርጋታለሁ የሰው እግር አያልፍባትም የእንስሳም ኮቴ አያልፍባትም እስከ 40 ዓመትም ድረስ ማንም አይኖርባትም ባድማም በሆኑ ምድሮች መካከል የግብጽን ምድር ባድማ አደርጋታለሁ በፈረሱትም ከተሞች መካከል ከከተሞቿ 40 ዓመደ ፈርሰው ይቀመጣሉ ግብጻውያንንም ወደ ሐዛብ በትናቸዋለሁ በአገሮችም ዘራቸዋለሁ ጌታ እግዚአብሔር እንዲህ ይላል ከአርባ ዓመት በኋላ ግብጻውያንን ከተበተኑባቸው አሕዛብ ዘንድ ሰበስባለሁ የግብጽንም ምርኮ መልሳለሁ ወደ ተወለዱባትም ምድር ወደ ጳጥሮስ እመልሳቸዋለሁ በዚያም የተዋረደች መንግስት ይሆናሉ ከሌሎች መንግስታት ሁሉ ይልቅ የተዋረደች ትሆናለች ከእንግዲህ ወዲያ በአሕዛብ ላይ ከፍ አትልም በአሕዛብም ላይ እንዳይገዙ አሳንሳቸዋለሁ የእስራኤል ቤት እነርሱን በተከተሉ ጊዜ እርሷ በደልን ታሳስባለች ከእንግዲህም ወዲያ መታመኛ አትሆንላቸውም እኔም ጌታ እግዚአብሔር እንደሆንኩ ያውቃሉ እንዲህም ሆነ በ27ኛው ዓመት በመጀመሪያው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ የባቢሎን ንጉሥ ናቡከደነጾር ሰራዊቱን በጢሮስ ላይ ጽኑ አገልግሎት አስገለገለ ራስ ሁሉ የተላጨ ጫንቃም ሁሉ የተላጠ ሆኗል ነገር ግን በላይዋ ስላገለገለው አገልግሎት እርሱና ሰራዊቱ ደሞስ ከጢሮስ አልተቀበሉም ስለዚህ ጌታ እግዚአብሔር እንዲህ ይላል እነሆ የግብጽን ምድር ለባቢሎን ንጉሥ ለናቡከደነጾር ሰጠዋለሁ ብዛቷንም ይወስዳል ምርኳንም ይማርካል ብዛቷንም ብዝበዛዋንም ይበዘብዛል ይህም ለሰራዊቱ ደሞዝ ይሆናል ስለኔ ሰርተዋልና ስላገልግሎቱ ደሞዝ የግብጽን ምድር ሰጥቻለሁ ይላል ጌታ እግዚአብሔር በዚያ ቀን ለእስራኤል ቤት ቀንድን አበቅላለሁ በመካከላቸውም ለአንተ የተከፈተ አፍን ሰጣለሁ እኔም እግዚአብሔር እንደሆንኩ ያውቃሉ ምዕራፍ 30 የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ ትንቢት ተናገር እንዲህም በል ጌታ እግዚአብሔር እንዲህ ይላል ዋይ በሉ ለቀኑ ወዮ ቀኑ ቅርብ ነው የእግዚአብሔር ቀን ቅርብ ነው የደመና ቀን የአሕዛብ ጊዜ ይሆናል ሰይፍ በግብጽ ላይ ይመጣል ሁከትም በኢትዮጵያ ይሆናል የተገደሉትም በግብጽ ውስጥ ይወድቃሉ ብዛቷንም ይወስዳሉ መሰረቷም ይፈርሳል ኢትዮጵያና ፉጥ ሉድም የተደዋለቀም ህዝብ ሁሉ ኩብም ቃል ኪዳንም የገባቸው ምድር ልጆች ከእነርሱ ጋር በሰይፍ ይወድቃሉ እግዚአብሔር እንዲህ ይላል ግብጽን የሚደገፉ ይወድቃሉ የኃይሏንም ትዕቢት ይዋረዳል ከሚግዶል ጀምሮ እስከ ሴዌኔ ድረስ በእርሷ ውስጥ በሰይፍ ይወድቃሉ ይላል ጌታ እግዚአብሔር ባድማም በሆኑ አገሮች መካከል ባድማ ይሆናሉ ከተሞቿም በፈረሱ ከተሞች መካከል ይሆናሉ እሳትንም በግብጽ ባነደድኩ ጊዜ ረዳቶቿም ሁሉ በተሰበሩ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ በዚያ ቀን መልእክተኞች ተዘልለው የሚኖሩትን ኢትዮጵያውያንን ለማስፈራት ከፊቴ በመርከብ ይወጣሉ እንደ ግብጽም ቀን ሁከት ይሆንባቸዋል እነሆ ይመጣልና ጌታ እግዚአብሔር እንዲህ ይላል የግብጽን ብዛት በባቢሎን ንጉሥ በናቡከደነጾር እጅ ሽራለሁ እርሱና የአሕዛብ ጨካኞች ሕዝቡ ምድሪቱን ለማጥፋት ይመጣሉ ሰይፋቸውንም በግብጽ ላይ ይመዛሉ
ምድሪቱንም በተገደሉት ይሞላሉ ወንዞችንም ምድረ በዳ አድርጋለሁ ምድሪቱንም በክፉ ሰዎች እጅ ሸጣለሁ ምድሪቱንና ሙላዋን በእንግዶች እጅ ባድማ አድርጋለሁ እኔ እግዚአብሔር ተናግሬአለሁ ጌታ እግዚአብሔር እንዲህ ይላል ጣዖቶቹን አጠፋለሁ ምስሎችንም ከሜምፎስ እሽራለሁ ከእንግዲህ ወዲያ በግብጽ ምድር አለቃ አይሆንም በግብጽ ምድር ላይ ፍርሃትን አድርጋለሁ ጳጥሮስንም አፈርሳለሁ በጣኒዮስም እሳት አነዳለሁ በኖእ ላይም ፍርድን አደርጋለሁ በግብጽም ምሽግ በሲን ላይ ማአቴን አፈሳለሁ የኖእንም ብዛት አጠፋለሁ በግብጽም እሳትን አነዳለሁ ሲንም ትጨነቃለች ኖእም ትሰበራለች በሜንፎስም በየቀኑ ጠላቶች ይሆኑባታል የሄሊዮቱ ከተማና የቡባስቱም ጎልማሶች በሰይፍ ይወድቃሉ ሴቶችም ይማረካሉ የግብጽን ቀንበር በዚያ በሰበርኩ ጊዜ በጣፍናስ ቀኑ ይጨለማል የኃይሏም ትዕቢት ይጠፋባታል ደመናም ይጋረዳታል ሴቶች ልጆቿም ይማረካሉ እንዲሁ በግብጽ ላይ ፍርድን አደርጋለሁ እኔም እግዚአብሔር እንደሆንኩ ያውቃሉ እንዲህም ሆነ በ11ኛው ዓመት በመጀመሪያው ወር ከወሩም በ7ኛው ቀን እግዚአብሔር ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ የግብጽ ንጉስ የፈርዖንን ክንድ ሰብር ያለው እነሆም በጨርቅ በመጠቅለል ይፈወዝ ዘንድ ሰይፉንም ለመያዝ እንዲበረታ አልታሰረም ስለዚህ ጌታ እግዚአብሔር እንዲህ ይላል እነሆ እኔ በግብጽ ንጉስ በፈርዖን ላይ ነኝ የጸናችሁንና የተሰበረችሁን ክንዱን ሰብራለሁ ሰይፉንም ከእጁ አስረግፈዋለሁ ግብጻውያንንም ወደ አሕዛብ በትናለሁ ወደ አገሮችም እዘራቸዋለሁ የባቢሎንንም ንጉስ ክንድ አበረታለሁ ሰይፌንም በእጁ ሰጣለሁ የፈርዖንን ክንድ ግን ሰብራለሁ ተወክቶም በሚሞተው እንጉርጉሮ በፊቱ ያንጎራጉራል የባቢሎንንም ንጉስ ክንድ አጸናለሁ የፈርዖንም ክንድ ይወድቃል ሰይፌንም በባቢሎን ንጉስ እጅ በሰጠው ጊዜ እርሱም በግብጽ ምድር ላይ በዘረጋው ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ ግብጻውያንም ወደ አሕዛብ እበትናለሁ ወደ አገሮችም እዘራቸዋለሁ እኔም እግዚአብሔር እንደሆንኩ ያውቃሉ ምዕራፍ 31 እንዲህም ሆነ በ11ኛው ዓመት በ3ኛው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ የግብጽ ንጉስ ፈርዖንንና የሕዝቡን ብዛት እንዲበላቸው በታላቅነትህ ማንን መስልሃል እነሆ አሶር ጫፉ እንደተዋበ ችፍግነቱ ጥላ እንደሰጠ ቁመቱም እንደረዘመ ራሱም በደመናዎች መካከል እንደነበረ እንደ ሊባኖስ ዝግባ ነበረ ወኖችም አበቀሉት ቀላይም አሳደገው ወንዞችም በተተከለበት ዙሪያ ይጎርፉ ነበር ፈሳሾቹንም ወደ ምድረ በዳ ዛፍ ሁሉ ሰደደ ስለዚህም ቁመቱ ከምድረ በዳ ዛፍ ሁሉ በላይ ከፍ ከፍ አለ ቅርንጫፎቹም በዙ ጫፎቹንም ባበቀለ ጊዜ ከብዙ ወኖች የተነሳ ረዘሙ የሰማይ ወፎች ሁሉ ጎጆአቸውን በቅርንጫፎቹ ላይ ያደረጉ የምድርም አራዊት ሁሉ ከጫፎቹ በታች ተዋለዱ ከጥላውም በታች ታላላቆች አህዛብ ሁሉ ይቀመጡ ነበር ስሩም በብዙ ውሃ አጠገብ ነበርና በታላቅነቱና በጫፎቹ ርዝመት የተዋበ ነበር በእግዚአብሔር ገነት የነበሩ ዝግባዎች አላጨለሙትም ጥዶችም ቅርንጫፎቹን አስታ የሚባለውም ዛፍ ጫፎቹን አይመሳሰሉትም ነበር የእግዚአብሔርም ገነት ዛፍ ሁሉ በውበቱ አይመሳሰለውም ነበር በጫፎቹም ብዛት ውብ አደረኩት በእግዚአብሔርም ገነት በኤደን የነበሩ ዛፎች ሁሉ ቀኑበት ስለዚህ ጌታ እግዚአብሔር እንዲህ ይላል ቁመትህ ከፍ ከፍ ብሏልና ራሱንም በደመናዎች መካከል አድርጓልና ልቡም በቁመቱ ኮርቷልና ከአሕዛብ በጨካኛ እጅ አሳልፌ እሰጠዋለሁ እርሱም እንደ ክፋቱ መጠን ያደርግበታል እኔም አሳድደዋለሁ የሌላ አገር ሰዎች የአሕዛብ ጨካኞች የሆኑ ቆርጠው ጣሉት በተራሮችና በሸለቆች ሁሉ ውስጥ ጫፎቹ ወደቁ ቅርንጫፎቹም በምድር ፈሳሾች ሁሉ ላይ ተሰባበሩ የምድርም አሕዛብ ሁሉ ከጥላው ተመልሰው ተውት ወደ ጉድጓድ በሚወርዱ በሰው ልጆች መካከል ሁላቸው ለታችኛው ምድር ለሞት አልፈው ተሰጥተዋልና በውሃ አጠገብ ያሉ ዛፎች ሁሉ በቁመታቸው እንዳይረዝሙ ራሳቸውንም በደመናዎች መካከል እንዳያደርጉ ውሃንም የሚጠጡ ኃያላኖቻቸው ሁሉ በቁመታቸው እንዳይቆሙ በወደቀው ግንድ ላይ የሰማይ ወፎች ሁሉ ይቀመጣሉ
የምድርም አራዊት ሁሉ በቅርንጫፎቹ ላይ ይሆናሉ። ጌታ እግዚአብሔር እንዲላል ወደ ሲኦል በወረደበት ቀን ልክሶ አስለቀሰ። ቀላዩንም ስለርሱ ሸፈነሁት። ፈሳሾቹንም ከለከልኩ። ታላላቆችም ሙኖች ተከለከሉ። ሊባኖስንም ስለርሱ አሳዘነሁት። የዱርም ዛፎች ሁሉ ስለርሱ ዛሉ። ወደ ጉድጓድ ከመወርዱ ጋር ወደ ሲኦል በጣልሁት ጊዜ ከመውደቁ ድምጽ የተነሳ አዛብን አንቀጠቀጥኩ። ውሃም የሚጠጡ ሁሉ ምርጦችና መልከመልካሞች የሊባኖስ ዛፎች የኤደን ዛፎች ሁሉ በታችኛው ምድር ውስጥ ተጽናንተዋል። ከንዱም ወደ ነበሩት በአዛብ መካከል በጥላው ወደ ተቀመጡት በሰይፍ ወደ ተገደሉት ሰዎች ወደ ሲኦል ከርሱ ጋር ወረዱ። በክብርና በታላቅነት በኤደን ዛፎች መካከል ማንን መስልሃል? ነገር ግን ከኤደን ዛፎች ጋር ወደ ታችኛው ምድር ያወርዱሃል። በሰይፍም በተገደሉት ባልተገረዙት መካከል ትተኛለ። ይህም ፈርዖንና የሕዝቡ ብዛት ሁሉ ነው ይላል ጌታ እግዚአብሔር። ምዕራፍ 32 እንዲህም ሆነ በ12ኛው ዓመት በ12ኛው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ስለ ግብጽ ንጉሥ ስለ ፈርዖን ሙሽዋሙሽ እንዲህም በለው። የአሕዛብን አንበሳ መስለህ ነበር፣ ነገር ግን እንደ ባህር ዘንዶ ሆነሃል። በወንዞችም ወጥተሃል፣ ውሃውንም በእግርህ አደፍርሰሃል፣ ወንዞችህንም አሳድፈሃል። ጌታ እግዚአብሔር እንዲህ ይላል፣ በብዙ አሕዛብ ጉባኤ መረቤን ዘረጋብሃለሁ፣ እነርሱም በመረቤ ያወጡሃል። በምድርም ላይ ተውሃለሁ፣ በምድረ በዳም ፊት እጥልሃለሁ። የሰማይንም ወፎች ሁሉ አሳርፍብሃለሁ፣ የምድርንም አራዊት ሁሉ ካንተ አጠግባቸዋለሁ። ሥጋህን በተራሮች ላይ አደርጋለሁ፣ ሸለቆቹንም በሬሳ ክምር እሞላለሁ። የምትዋኝባትንም ምድር እስከ ተራሮች ድረስ በደምህ አጠጣለሁ፣ መስኖችም ካንተ ይሞላሉ። ባጠፋውም ጊዜ ሰማዮችን እሸፍናለሁ፣ ከዋክብቶችንም አጨልማለሁ፣ ፀሐዩንም በደመና እሸፍናለሁ፣ ጨረቃም ብርሃኑን አይሰጥም። የሰማይን ብርሃኖች ሁሉ በላይ አጨልማለሁ፣ በምድርህም ላይ ጨለማ አደርጋለሁ ይላል ጌታ እግዚአብሔር። በማታውቃቸው አገሮች ባሉ በአሕዛብ ዘንድ ጥፋትን ባመጣው ጊዜ የብዙ ሕዝብን ልብ አስጨንቃለሁ፣ ብዙም አሕዛብን አስደንቅብሃለሁ። ሰይፌንም በፊታቸው በወዘወዝኩ ጊዜ ነገሥታቶቻቸው ስለ አንተ እጅግ አድርገው ይፈራሉ። በወደክበትም ቀን እያንዳንዱ ስለ ነፍሱ በየጊዜው ሁሉ ይንቀጠቀጣል። ጌታ እግዚአብሔር እንዲህ ይላልና የባቢሎን ንጉሥ ሰይፍ ይመጣብሃል። በኃያላን ሰይፍ የሕዝብን ብዛት እጥላለሁ። ሁሉ የአሕዛብ ጨካኞች ናቸው፣ የግብፅንም ትዕቢት ያጠፋሉ፣ ብዛቷም ሁሉ ይጠፋል። በብዙ ውሃም አጠገብ ያሉትን እንስሶች ሁሉ አጠፋለሁ። ከእንግዲህም ወዲያ የሰው እግር አያፈርሰውም፣ የእንስሳም ኮቴ አይረግጠውም። በዚያም ጊዜ ውሃቸውን አጠራለሁ፣ ወንዞቻቸውም እንደ ዘይት እንዲፈሱ አደርጋለሁ ይላል ጌታ እግዚአብሔር። የግብፅንም ምድር ባድማና ውድማ ባደረግኩ ጊዜ፣ ሞላዋንም ያጣች ምድር ባደረግኳት ጊዜ፣ የሚኖርባትንም ሁሉ በቀሰፍኩ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። የሚያለቅሱበትም ልቅሶ ይህ ነው፣ የአሕዛብ ቆነጃጀት ያለቅሱበታል፣ ስለ ግብፅና ስለ ብዛቷ ሁሉ ያለቅሱበታል ይላል ጌታ እግዚአብሔር። እንዲህም ሆነ በ12ኛው ዓመት ከወሩም በ15ኛው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ስለ ግብፅ ብዛት ዋይ በል፣ እርሷንና የብርቶችን አሕዛብ ሴቶች ልጆች ወደ ጉድጓድ ከሚወርዱ ጋር ወደ ታችኛው ምድር ጣላቸው። በውበትም የምትበልጭው ማን ነው? ውረጂ፣ ካልተገረዙትም ጋር ተኚ። በሰይፍ በተገደሉት መካከል ይወድቃሉ፣ ለሰይፍ ተሰጥታለች፣ እርሷንና ብዛቷን ሁሉ ጎትቱ። የኃያላን አለቆች በሲኦል ውስጥ ሆነው ከረዳቶቹ ጋር ይናገሩታል። በሰይፍም የተገደሉት ያልተገረዙ ወርደው ተኝተዋል። አሶርና ጉባኤዋ ሁሉ በዚያ አሉ፣ መቃብራቸው በዙሪያቸው ነው። ሁሉም በሰይፍ ወድቀው ተገደሉ፣ መቃብራቸው በጉድጓዱ በውስጠኛው ክፍል ነው፣ ጉባኤዋም በመቃብሯ ዙሪያ ነው። በሕያዋን ምድር ያስፈሩ ሁሉ በሰይፍ ወድቀው ተገድለዋል። ኤላምም በዚያ አለች፣ ብዛቷም ሁሉ በመቃብሯ ዙሪያ ነው። በሕያዋን ምድር ያስፈሩ ሁሉ በሰይፍ ወድቀው ተገድለዋል። ሳይገረዙም ወደ ታችኛው ምድር ወርደዋል፣ ወደ ጉድጓድም ከሚወርዱ ጋር እፍረታቸውን ተሸክመዋል።
በተገደሉት መካከል ከብዛቷ ሁሉ ጋር መኝታን አድርገውላታል መቃብሯ በዙሪያዋ ነው ሁሉም ያልተገረዙና በሰይፍ የተገደሉ ናቸው በህያዋን ምድር ያስፈሩ ነበር ወደ ግርጓድም ከመወርዱ ጋር እፍረታቸውን ተሸክመዋል በተገደሉት መካከል ተሰጥተዋል ሞሳህና ቶቤህ ብዛታቸውም ሁሉ በዚያ አሉ መቃብራቸውም በዙሪያቸው ነው ሁሉም ሳይገረዙ በሰይፍ ተገለዋል በህያዋን ምድር ያስፈሩ ነበርና በህያዋን ምድር ሃያላኑን ያስፈሩ ነበርና መሳሪያቸውን ይዘው ወደ ሲኦል ከወረዱ ሰይፋቸውንም ከራሳቸው በታች ካደረጉ ኃጢአታቸውን በአጥንታቸው ላይ ከሆነ ጋር ከወደቁ ካልተገረዙ ሃያላን ጋር ይተኛሉ አንተም ባልተገረዙት መካከል ትሰበራለህ በሰይፍም ከተገደሉት ጋር ተኛለ ኤዶሚያስና ነገስታቶቿ አለቆቿ ሁሉ በዚያ አሉ በሰይፍ ከተገደሉት ጋር በኃይላቸው ተኝተዋል ካልተገረዙትና ወደ ጉድጓድ ከመወርዱት ጋር ይተኛሉ የሰሜን አለቆች ሁሉ ሲዶናውያንም ሁሉ ከተገደሉት ጋር ወርደው በዚያ አሉ በኃይላቸውም ያስፈሩ በነበረው ፍርሃት አፍራዋል በሰይፍም ከተገደሉት ጋር ሳይገረዙ ተኝተዋል ወደ ጉድጓድም ከመወርዱት ጋር እፍረታቸውን ተሸክመዋል በሰይፍ የተገደሉ ፈርዖንና ሰራዊቱ ሁሉ ያያቸዋል ፈርዖንም ስለብዛቱ ሁሉ ይጽናናል ይላል ጌታ እግዚአብሔር መፈራቱን በሕያዋን ምድር አድርጌያለሁ ፈርዖንና ብዛቱም ሁሉ በሰይፍ በተገደሉት ባልተገረዙት መካከል ይተኛሉ ይላል ጌታ እግዚአብሔር ምዕራፍ 33 የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ ለሕዝብህ ልጆች ተናገር እንዲህም በላቸው ሰይፍን በምድር ላይ ባመጣው ጊዜ የምድር ሕዝብ ከመካከላቸው ሰውን ወስደው ለራሳቸው ጉበኛ ቢያደርጉ እርሱም በምድር ላይ የመጣውን ሰይፍ ባየ ጊዜ መለከትን ቢነፋ ሕዝቡንም ቢያስጠነቅቅ የመለከቱን ድምጽ የሚሰማ ሰው ባይጠነቀቅ ሰይፍ መጥቶ ቢወስደው ደሙ በራሱ ላይ ይሆናል የመለከቱን ድምጽ ሰምቶ ስላስጠነቀቀው ደሙ በራሱ ላይ ይሆናል ቢጠነቀቅስ ኖሮ ነፍሱን ባዳነ ነበር ጉበኛው ግን ሰይፍ ሲመጣ ቢያይ መለከቱንም ባይነፋ ህዝቡንም ባያስጠነቅቅ ሰይፍ መጥቶ አንድ ሰው ከነርሱ ቢወስድ እርሱ በኃጢአቱ ተወስዷል ደሙን ግን ከጉበኛው እጅ ፈልጋለሁ አንተም የሰው ልጅ ሆይ ለእስራኤል ቤት ጉበኛ አድርጌሃለሁ ካፌ ቃሌን ስማ ከኔም ዘንድ አስጠንቅቃቸው ኃጢአተኛውን ኃጢአተኛ ሆይ በርግጥ ትሞታለህ ባልሁት ጊዜ ኃጢአተኛውን ከመንገዱ ታስጠነቅቅ ዘንድ ባትናገር የኃጢአተኛ በኃጢአቱ ይሞታል ደሙን ግን ከእጅ ፈልጋለሁ ነገር ግን ከመንገዱ ይመለስ ዘንድ ኃጢአተኛውን ብታስጠነቅቀው እርሱም ከመንገዱ ባይመለስ በኃጢአቱ ይሞታል አንተ ግን ነፍስህን አድነሃል አንተም የሰው ልጅ ሆይ የእስራኤልን ቤት እናንተ በደላችንና ኃጢአታችን በላያችን አሉ እኛም ሰልስለንባቸዋል እንዴትስ በሕይወት እንኖራለን ብላችሁ ተናግራቸዋል በላቸው እኔ ሕያው ነኝና ኃጢአተኛውን ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር የእስራኤል ቤት ሆይ ተመለሱ ከክፉስ መንገዳችሁም ተመለሱ ስለምን ትሞታላችሁ በላቸው አንተም የሰው ልጅ ሆይ የሕዝብህን ልጆች እንዲበላቸው በበደለበት ቀን የጻድቅ ጽድቁ አያድነውም ኃጢአተኛም ከኃጢአቱ በተመለሰበት ቀን በኃጢአቱ አይሰናከልም ጻድቁም ኃጢአት በሰራበት ቀን በጽድቁ በሕይወት አይኖርም እኔ የጻድቁን በእርግጥ በሕይወት ትኖራለህ ባልሁት ጊዜ እርሱ በጽድቁ ታምኖ ኃጢአትን ቢሰራ በሰራው ኃጢአት ይሞታል እንጂ ጽድቁ አትታሰብለትም እኔም ኃጢአተኛውን በርግጥ ትሞታለህ ባልሁት ጊዜ እርሱ ከኃጢአቱ ተመልሶ ፍርድንና ቅንን ነገር ቢያደርግ ኃጢአተኛውንም መያዣን ቢመልስ የነጠቀውንም ቢመልስ በሕይወትም ትእዛዝ ቢሄድ ኃጢአትንም ባይሰራ በሕይወት ይኖራል እንጂ አይሞትም የሰራው ኃጢአት ሁሉ አይታሰብበትም ፍርድንና ቅን ነገርን አድርጓል በርግጥ በሕይወት ይኖራል ነገር ግን የሕዝብ ልጆች የጌታ መንገድ የቀና አይደለም ይላሉ ነገር ግን የነርሱ መንገድ የቀና አይደለም ጻድቅ ከጽድቁ ተመልሶ ኃጢአትን ቢሰራ ይሞትባታል ኃጢአተኛውም ከኃጢአቱ ተመልሶ ፍርድንና ቅን ነገርን ቢያደርግ በሕይወት ይኖርበታል
እናንተ ግን የጌታ መንገድ የቀና አይደለም ትላላችሁ የእስራኤል ቤት ሆይ በእያንዳንዳችሁ ላይ እንደ መንገዳችሁ አፈርድባችኋለሁ እንዲህም ሆነ በተማረክን በ12ኛው ዓመት በ10ኛው ወር ከወሩም በ5ኛው ቀን ከኢየሩሳሌም ያመለጠ አንድ ሰው ወደኔ መጥቶ ከተማይቱ ተመታች አለኝ ያመለጠውም ሳይመጣ በመሸ ጊዜ የእግዚአብሔር እጅ በኔ ላይ ነበረች በነጋውም ወደኔ እስኪመጣ ድረስ አፌን ከፈተ አፌም ተከፈተች ከዚያም በኋላ እኔ ዲዳል ሆንሁም እግዚአብሔርም ቃል ወደኔ እንዲህ ሲል መጣ የሰው ልጅ ሆይ በእስራኤል ምድር ባሉ ባባድማ ስፍራዎች የተቀመጡ አብርሃም ብቻውን ሳለ ምድሪቱን ወረሰ እኛም ብዙዎች ነን ምድሪቱም ርስት ሆናለኛ ተሰጣለች ይላሉ ስለዚህም እንዲህ በላቸው ጌታ እግዚአብሔር እንዲህ ይላል ከደም ጋር ትበላላችሁ አይናችሁንም ወደ ጣዖቶቻችሁ ታነሳላችሁ ደምንም ታፈሳላችሁ በእውኑ ምድሪቱን ትወርሳላችሁን ሰይፋችሁንስ ይዛችሁ ቆማችኋል እርኩስን ነገር ታደርጋላችሁ የባልንጀሮቻችሁንም ሚስቶች ታስነውራላችሁ በእውኑ ምድሪቱን ትወርሳላችሁን እንዲህ በላቸው ጌታ እግዚአብሔር እንዲህ ይላል እኔ ሕያው ነኝና በባድማ ስፍራዎች ያሉ በሰይፍ ይወድቃሉ በምድረ በዳ ያለውን ለአራዊት መብል አድርጌ እሰጣለሁ በአምባዎችና በዋሾች ያሉ በቸነፈር ይሞታሉ ምድሪቱንም ባድማና ውድማ አደርጋታለሁ የኃይሏም ትዕቢት ይቀራል የእስራኤልም ተራሮች ባድማ ይሆናሉ ማንም አያልፍባቸውም ስላደረጉት ምርኩሰት ሁሉ ምድሪቱን ባድማና ውድማ ባደረኩ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ አንተም የሰው ልጅ ሆይ የሕዝብህን ልጆች በቅጥር አጠገብና በቤት ደጆች ውስጥ ስለ አንተ ይናገራሉ እርስ በርሳቸውም አንዱ ከአንዱ ጋር እንሂድና እግዚአብሔር ያለው ቃል ምን እንደሆነ እንስማ ብለው ይናገራሉ ሕዝብ እንደሚመጣ ወደ አንተ ይመጣሉ እንደ ሕዝብም በፊትህ ይቀመጣሉ ቃልህንም ይሰማሉ ነገር ግን አያደርጉትም በአፋቸው ብዙ ፍቅር ይገልጣሉ ልባቸው ግን ስስታቸውን ትከተላለች እነሆ አንተ መልካም ድምፅ እንዳለው እንደሚወደድ መዝሙር ማለፊያም አድርጎ በገና እንደሚጫወት ሰው ሆነላቸዋል ቃልህንም ይሰማሉ ነገር ግን አያደርጉትም እነሆ ይህ ይመጣል በመጣም ጊዜ እነርሱ ነቢይ በመካከላቸው እንደነበረ ያውቃሉ ምዕራፍ 34 የእግዚአብሔርም ቃል ወደኔ እንዲህ ሲል መጣ የሰው ልጅ ሆይ ትንቢት ተናገር በእስራኤል እረኞች ላይ ትንቢት ተናገር እረኞችንም እንዲህ በላቸው ጌታ እግዚአብሔር እንዲህ ይላል ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዮላቸው እረኞች በጎችን ያሰማሩ ዘንድ አይገባቸውምን ጮማውን ትበላላችሁ ጠጉሩንም ትለብሳላችሁ የወፈሩትንም ታርዳላችሁ በጎቹን ግን አታሰማሩም የደከመውን አላጸናችሁትም የታመመውንም አላከማችሁትም የተሰበረውንም አልጠገናችሁትም የባዘነውንም አልመለሳችሁትም የጠፋውንም አልፈለጋችሁትም በኃይልና በጭቆናም ገዛችኋቸው እረኛንም በማጣት ተበተኑ ለምድር አራዊት ሁሉ መብል ሆኑ ተበተኑም በጎቼ በተራሮች ሁሉና በረዘሙ ኮረብቶች ሁሉ ላይ ተቀበዝብዘዋል በጎቼ በምድር ፊት ሁሉ ላይ ተበተነዋል የሚሻም የሚፈልግም አልነበረም ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ ጌታ እግዚአብሔር እንዲህ ይላል እኔ ሕያው ነኝና እረኛ ስለሌለ እረኞቼም በጎቼን ስላልፈለጉ እረኞችም ራሳቸውን እንጂ በጎቼን ስላላሰማሩ በጎቼ ንጥቂያን ሆነዋልና በጎቼም ለምድር አራዊት ሁሉ መብል ሆነዋልና ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ ጌታ እግዚአብሔር እንዲህ ይላል እነሆ በእረኞች ላይ ነኝ በጎቼንም ከእጃቸው ፈልጋለሁ በጎቼንም ከማሰማራት አስተዋቸዋለሁ ከዚያም ወዲያ እረኞች ራሳቸውን አያሰማሩም በጎቼንም ካፋቸው አድናለሁ መብልም አይሆኑላቸውም ጌታ እግዚአብሔር እንዲህ ይላልና እነሆ እኔ ራሴ በጎቼን እሻለሁ እፈልግም አለው እረኛ በተበተኑት በጎች መካከል ባለ ጊዜ መንጋውን እንደሚፈልግ እንዲሁ በጎቼን እፈልጋለሁ በደመናና በጨለማ ቀን ከተበተኑበት ስፍራ ሁሉ አድናቸዋለሁ ከአሕዛብም ዘንድ አወጣቸዋለሁ ከአገሮችም እሰበስባቸዋለሁ ወደ ገዛ አገራቸውም አመጣቸዋለሁ በእስራኤልም ተራሮች ላይ በፈሳሾችም አጠገብ
بمدرم لاي سووچ بمينور بتم سفراهولو أسمار راچوالو بملكام أسمار أسمار راچوالو غروناچوم برجموچو بإسرائيل تراروش لاي يهونال بزيا بملكام غرنو استمسقالو بإسرائيل تراروش لاي بلملم أسمار أسمار رالو أني راسي بغوچين أسمار رالو أسمسقاچو مالو يلال جي تاكزيب هير يتأفاون مفلق اللو يبازنون مملس اللو يتسبرون متأقن اللو يدكمون مازن اللو يوفرون النا يبرتون أتفا اللو بفردم اتبقى اتشو اللو جي تاكزيب هيرن ديلال نانتم من جاي هوي نو ببقنا ببق مكاكل باورا بقنا باورا في يل مكاكل فرد اللو يكارونم ما سماري اتشون بقرا اتشو يرقج اتشوت بملكامو ما سماري عمي سماراتو بايبك اتشون اونا يك ارون سوها بإغرات شو يادفر رساتشوت ترون وها متتات ساتشو بايبك اتشون اونا بغو چيم بإغرات شو برقت اتشو تسمار رالو بإغرات شو يادفر رساتشو تنيت اتالو سلزي جي تاك زيافيرن دي لاتشوال انو اني بوفروت بغو چنا بكسوت بغو چ مكاكل فردالو اسكتبتنو اتشو درس بأنبياننا بتكشاس لمتقفو اتشو إذا كمتنم هلو بك أنداتشو سلمتو وغواتشو سلزي من غاين عدن اللو كان قدي مودي نتكي عي خونم ببقنا ببق مكاكل مفرد اللو بلاتشوم عند الرنياكم اللو إرسوم ياسامار راتشوال إرسوم باري داويتنو ياسامار راتشوال الرنيام يوناتشوال أنيم مكزيافير عملاك هوناتشوال لو باريم داويت ومكاكل اتشوالك عي خونال أني اكزيافير تناغر اللو يسلامن قال كيدان كنسغار اغبالو كفوچنم اراويت كمدر اطفالو تزللون بمدربدا ينورالو بدورم مست يتنيالو انرسوننا بكروبتايو زوريا يالوتن سفراوج لبركهت ادرغاچوالو زنابونم بغيزيو اوردالو يبركهت زناب يهونال يمدربدام زاف فريون يسطال مدم بقايو انت سطالچ بمدراچوم تزللو ينورالو የቀንበራቸውንም ማነቆ በሰበርኩ ጊዜ ከሚገዟቸው እጅባዳንኳቸው ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። እንግዲህም ለሐሳብ ንጥቂያ ይሆኑም የምድርም አራዊት አይበሏቸው ተዘለለውም ይቀመጣሉ የሚያስፈራቸውም የለም የዘናን ተክል አቆምላቸዋለሁ እንግዲህም ከራብ የተነሳ በምድር አያልቁም የህዝብንም ስድብ ከእንግዲህ ወዲህ አይሸከሙም እኔ እግዚአብሔር አምላካቸው ከነርሱ ጋር እንዳለሁ النرسم إسرائيل بيت حزبي اندهونو يوكالو يلال جيتاك زيابهير انانتن بغوچي يما سماري بغوچ سووچ ناچو انيم مملكاچو نن يلال جيتاك زيابهير مأراف سلاسة مست يك زيابهير قال ودن اندسيل متا يساوليج خوي فيتن ودسير ترارا درق تنبيتم تناغربت انديم بلو جيتا اغزيابير انديلال يسير ترارا خوي انهو بان تلاينن اجين مزرقا بحالو بادمانا ودما درقهالو كتموچين ما فرارساتشوالو انتم بادمات هونالو اني اغزيابير اندهون كتاوكالو يزلالم تلسلالو بمكراتشوم جيزي بحالن يتو يهات اتاتشو كترو جيزي يسرائيلن لجوج بسيف اج تلحاتشوالنا سلزي اني حياو ننينا لدم اصال فيسة تحالو دمم ياساد دحال يلال جيتا اغزيافير دمم سلال تالا دم ياساد دحال يسيرنم ترارا ودم مادر قواللو يميهدوننا يمي ملسون كرسو اتفاللو ترارو چونم بتقدلو تسووج امولاللو بكوربتو چهننا بشلقو چه بفساشو چهم هلو لاي بسيفي تقدلو تهلو يودقاللو لزلالم باد مادر قحاللو ከተሞችህም ሰው የማይኖርባቸው ይሆናሉ እኔ እግዚአብሔር እንደሆንኩ ታውቃላችሁ እግዚአብሔርም በዚያ ሳለ አንተ እነዚህ ሁለቱ ህዝቦች እነዚህም ሁለቱ አገሮች ለእኔ ይሆናሉ እኛም እንወርሳቸዋለን ብልሃልና ስለዚህ እኔ ሕያው ነኝና እንደ ቁጣህ መጠን እነርሱንም ጠልተህ እንዳደረከው እንደ ቅናተ መጠን እኔ እሰራለሁ ይላል ጌታ እግዚአብሔር በፈረድሁብህም ጊዜ በእነርሱ ዘንድ የታወቅኩን አለው አንተም ፈርሰዋል መብልም ሆነው ለኛ ተሰጥተዋል ብለህ በእስራኤል ተራሮች ላይ የተናገርከውን ስድብ ሁሉ እኔ እግዚአብሔር እንደሰማው ታውቃለህ ባፋችሁም ተመካችሁብኝ ቃላችሁንም አበዛችሁብኝ እኔ ሰምቻለሁ ጌታ እግዚአብሔርም እንዲህ ይላል
مدر هلو دس سيلات أنتن بعد ما درقالو يسرائيل بيت رست بعد ما سلهونا بلايو دس انداله انديو عدرق بحالو يسير ترارا هوي أنتن نا إدومياز هلو هلنتناوم بعد ما تهونا لاتشو أنيم مكزافيرن دهونك ياوك ألو مأراف سلاسة سدست أنتم يسولج هوي لإسرائيل تراروش تنبيت تناغره يسرائيل تراروش هوي يكزيابيرن كالس موبل جيتا كزيابيرن ديلال تلات بنان تلاي السي يتنت كفتاوش لنيارستونا والبلوالنا سلزي تنبيت تناغر انديم بل جيتا كزيابيرن ديلال لكارو تازاب رست تونو زند بزورياتشو يالو بادمار غواتشو لنا وطواتشو مالنا انانتا يتناغا يوش كنفر مترتالنا يا عذاب مالك اجاخونا اجوالنا سلزيه انان تا اسرائيل تارارو چوي يجيتان يجزيابيرن قالسمو جيتا اجزيابير لتارارو چنا لكوربتوش لفتاشو چنا لشلقوش لمدبداوش بادو لهونوتم بزوري علالوت لكاروت عذاب مركونا مساكي علهونوت كتموش اندهيلال سلزي جيتا اجزيابير اندهيلال يا ساددواتنا يبزبزوات زند بلباتشو هلو دستانا بنفساتشو نكت مدرين رستادرقو لراساتشو بستو بك أرو تازابنا بإدومياس هلو لاي بك أناتي إسات تناغر يالو سلزي سل إسرائيل مدر تنبيت تناغر لتراروچنا لكروبتوچم لفساشوچنا لشلقوچم منديبل جيتاك زيابير انديلال انو يا هزابن سدو سل تشكماتشو بك أناتينا بمعاتي تناغر يالو سلزي جيتا اكزيافير انديلال بزوريات شوه يالو عذاب سدوات شوان برغت اشكا مالو بييم يالو يسرائيل ترارو شوي انان تغن كرنج افو تشاچون تاقو تاقو تالاچو يمت امزندك اربوالنا لهزبي لسرائيل فرياتشون ستالاچو انو اني لنان تننينا ولنان تم املك تالو انان تم تتارا سالاچو يزرا باچو مال اليم يسرائيل بيت سووچ هلو ሁሉንም አበዛቸዋለሁ በከተሞችም ሰዎች ይኖርባቸዋል ባድማዎችም ስፍራዎች ይሰራሉ ሰውንና እንስሳውንም አበዛባቸዋለሁ እነርሱም ይበዛሉ ያፈሩማል እንደ ጥንታችሁም ሰዎችን አኖርባቸዋለሁ ቀድሞም ካደረኩላችሁ ይልቅ መልካም አደርግላችኋለሁ እኔም እግዚአብሔር እንደሆንኩ ታውቃላችሁ ሰዎችም ሕዝቤን እስራኤልን በእናንተ ላይ አሰዳቸዋለሁ نرسم يورسو شال رستم تونيا چوالش كنگدي موديا لجالبا عطا درگا چوم جيتا اكزيابيرن ديلال نرسو سو بلد تام درنش هزوشنم لجالبا يمتا درگينش بلوا چوالنا سلزي داگمنيا سو بلد تا تونيم داگمنيا هزوشن لجالبا عطا درگيم يلال جيتا اكزيابير داگمنيا يهزاون وردت على سما بشم داگمنيا يهزاون سدبات شكاميم ዳግመኛም ህዝብሽን አታሰናክም ይላል ጌታ እግዚአብሔር እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ የእስራኤል ቤት በመድራቸው በተቀመጡ ጊዜ በመንገዳቸውና በስራቸው አረከሷት መንገዳቸውም በፊቴ እንደ መርገም አደፍ ነበር በመድርም ላይ ስላፈሰሱት ደም በጣዖቶቻቸውም ስላረከሷት ማአቴን አፈሰሱባቸው ወደ አህዛብም በተነኋቸው ወደ አገሮችም ተዘሩ እንደ መንገዳቸውና እንደ ስራቸው መጠን ፈረድሁባቸው ወደ መጡባቸውም ወደ አህዛብ በመጡ ጊዜ ሰዎች እነርሱን ከመድሩ የወጡ የእግዚአብሔር ህዝብ እነዚህ ናቸው ሲሏቸው ቅዱስ ስሜን አረከሱ እኔ ግን እስራኤል ቤት በመጡባቸው በአህዛብ መካከል ስላረከሱት ስለ ቅዱስ ስሜ ስል ራራሁላቸው ስለዚህ ለእስራኤል ቤት እንዲበል ጌታ እግዚአብሔር እንዲላል የእስራኤል ቤት ሆይ በመጣችሁባቸው በአህዛብ መካከል ስላረከሳችሁት ስለ ቅዱስ ስሜ ነው እንጂ ስለናንተ የምሰራ አይደለሁም በአህዛብም ዘንድ የረከሰውን በመካከላቸው ያረከሳችሁትን ስሜን እቀድሰዋለሁ በአይናቸውም ዘንድ በተቀደሰባችሁ ጊዜ እኔ እግዚአብሔር እንደሆንኩ አህዛብ ያውቃሉ ይላል ጌታ እግዚአብሔር ከአህዛብ መካከል አወጣችኋለሁ ከያገሩም ሁሉ ሰበስባችኋለሁ ወደ ገዛ ምድራችሁ ማመጣችኋለሁ ጥሩ ውሃንም እረጭባችኋለሁ እናንተም ትጠራላችሁ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ
አዲስም ልብ ሰጣቸዋለሁ አዲስም መንፈስ በውስጣቸው አኖራለሁ የድንጋዩንም ልብ ከስጋቸው አወጣለሁ የስጋንም ልብ እሰጣቸዋለሁ መንፈሴንም በውስጣቸው አኖራለሁ በትእዛዜም አስሄዳቸዋለሁ ፍርዴንም ትጠብቃላችሁ ታደርጉትም አላችሁ ለአባቶቻችሁም በሰጠዋት ምድር ትኖራላችሁ ህዝብም ትሆኑኛላችሁ እኔም አምላክ ሆናችኋለሁ ከርኩሰታችሁም ሁሉ አድናችኋለሁ እህልንም አጠራዋለሁ አበዛውም አለው ራብንም አላመጣባችሁም ደግሞም የራብን ስድብ ከአሕዛብ ዘንድ እንዳትሸከሙ የዛፍን ፍሬና የእርሻውን ቡቃያ አበዛለሁ ክፉውን መንገዳችሁንና መልካም ያይደለውን ስራችሁን ታስባላችሁ ስለበደላችሁና ስለርኩሰታችሁም ራሳችሁን ትጸየፋላችሁ ይህን የሰራው ስለናንተ እንዳይደለ በእናንተ ዘንድ የታወቀ ይሁን ይላል ጌታ እግዚአብሔር የእስራኤል ቤት ሆይ ስለመንገዳችሁ እፈሩና ተዋረዱ ጌታ እግዚአብሔር እንዲህ ይላል ከኃጢአታችሁ ሁሉ ባነጻችሁበት ቀን በከተሞች ሰዎችን አኖራለሁ ባድማዎቹም ስፍራዎች ይሰራሉ ባድማ የነበረች በመንገደኛም ሁሉ አይን ዘንድ ባድማ የነበረች ምድር ትታረሳለች ሰዎችም ባድማ የነበረች ይቺ ምድር እንደ ኤደን ገነት ሆናለች የፈረሱት ባድማ የሆኑት የጠፉትም ከተሞች ተመሽገዋል ሰውም የሚኖርባቸው ሆነዋል ይላሉ በዙሪያቸውም የቀሩት አሕዛብ እኔ እግዚአብሔር የፈረሱትን ስፍራዎች እንደሰራው ውድማ የሆነውንም እንደተከለው ያውቃሉ እኔ እግዚአብሔር ተናግሬአለሁ እኔም አደርጋለሁ ጌታ እግዚአብሔር እንዲህ ይላል ስለዚህ ደግሞ አደርግላቸው ዘንድ የእስራኤል ቤት ይሹኛል ሰውንም እንደ መንጋ አበዛላቸዋለሁ እንደ ተቀደሱም በጎች በበዓላቶቿ ቀን እንደሚሆኑ እንደ ኢየሩሳሌም በጎች እንዲሁ የፈረሱት ከተሞች በሰዎች መንጋ ይሞላሉ እኔም እግዚአብሔር እንደሆንኩ ያውቃሉ ምዕራፍ 37 የእግዚአብሔርም እጅ በላይ ነበረ እግዚአብሔርም በመንፈሱ አወጣኝ አጥንቶችን በሞሉ ባሸለቆ መካከለ ኖረኝ በእነርሱም አንጻር በዙሪያቸው አሳለፈኝ እነሆም በሸለቆ ፊት እጅግ ብዙ ነበሩ እነሆም እጅግ ደርቀው ነበር እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁ እርሱም እንዲህ አለኝ በእነዚህ አጥንቶች ላይ ትንቢት ተናገር እንዲህም በላቸው እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ ጌታ እግዚአብሔር ለነዚህ አጥንቶች እንዲህ ይላል እነሆ ትንፋሽን አገባባችኋለሁ በሕይወትም ትኖራላችሁ ጅማትም እሰጣችኋለሁ ስጋንም አወጣባችኋለሁ በእናንተም ላይ ቁርበትን እዘረጋለሁ ትንፋሽንም አገባባችኋለሁ በሕይወትም ትኖራላችሁ እኔም እግዚአብሔር እንደሆንኩ ታውቃላችሁ እንዳዘዘኝም ትንቢት ተናገርኩ ስናገርም ድምጽ ሆነ እነሆም መናወጥ ሆነ አጥንቶችም አጥንት ከአጥንት ጋር ተቀራረቡ እኔም አየሁ እነሆም ጅማት ነበረባቸው ስጋም ወጣ ቁርበትም በላያቸው ተዘረጋ ትንፋሽ ግን አልነበረባቸውም እርሱም የሰው ልጅ ሆይ ትንቢት ተናገር ለነፋስ ትንቢት ተናገር ለነፋስም ጌታ እግዚአብሔር እንዲህ ይላል ነፋስ ሆይ ከአራቱ ነፋሳት ዘንድና እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በላለኝ እንዳዘዘኝም ትንቢት ተናገርኩ ትንፋሽም ገባባቸው ሕያዋንም ሆኑ እጅግም ታላቅ ሰራዊት ሆኖ በእግራቸው ቆሙ እርሱም እንዲህ አለኝ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው እነሆ አጥንቶችን ደርቀዋል ተስፋችንም ጠፍቷል ፈጽመንም ተቆርጠናል ብለዋል ስለዚህ ትንቢት ተናገር እንዲህም በላቸው ጌታ እግዚአብሔር እንዲህ ይላል ሕዝቤ ሆይ እነሆ መቃብራችሁን ከፍታለሁ ከመቃብራችሁም አወጣችኋለሁ ወደ እስራኤልም ምድር አገባችኋለሁ ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ ከመቃብራችሁም ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ መንፈሴን በውስጣችሁ አሳድራለሁ እናንተም በሕይወት ትኖራላችሁ በገዛ ምድራችሁም አኖራችኋለሁ እኔም እግዚአብሔር እንደተናገርኩ እንዳደረኩም ታውቃላችሁ ይላል እግዚአብሔር የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ አንተ የሰው ልጅ ሆይ አንድ በትር ውሰድና ለይሁዳና ለባልንጀሮቹ
ለእስራኤል ልጆች ብለ በላዩ ጻፍ ሌላም በትር ወሰድና የኤፍሬም በትር ለዮሴፍና ለባልንጀሮቹ ለእስራኤል ቤት ሁሉ ብለ በላዩ ጻፍ አንድ በትርም እንዲሆኑ አንዱን ከሁለተኛው ጋር ላንተ አጋጥም በእጅህም ውስጥ አንድ ይሆኑ የዝብህም ልጆች ይህ የምታደርገው ነገር ምን ማለት እንደሆነ አትነግረንም ነ ብለው በተናገሩ ጊዜ አንተ ጌታ እግዚአብሔር እንዲህ ይላል እነሆ በኤፍሬም እጅ ያለውን የዮሴፍን በትር ባልንጀሮቹንም የእስራኤልን ነገዶች እወስዳለሁ ከእርሱም ከይሁዳ በትር ጋር አጋጥማቸዋለሁ አንድ በትርም አደርጋቸዋለሁ በእጄም ውስጥ አንድ ይሆናሉ በላቸው የምጽፍባቸውን በትሮች በዓይናቸው ፊት በእጅህ ውስጥ ይሆናሉ አንተም እንዲህ ትላቸዋለህ ጌታ እግዚአብሔር እንዲህ ይላል እነሆ የእስራኤልን ልጆች ከሄዱባቸው ከአሕዛብ መካከል እወስዳለሁ በስፍራም ሁሉ እሰበስባቸዋለሁ ወደ ገዛ ምድራቸውም አመጣቸዋለሁ በምድርም ላይ በእስራኤል ተራሮች ላይ አንድ ሕዝብ አደርጋቸዋለሁ አንድ ንጉስም በሁላቸው ላይ ይነግሳል ከዚያ ወዲያ ሁለት ሕዝብ አይሆኑም ከዚያ ወዲያም ሁለት መንግስቶች ሆነው አይለዩም ከዚያ ወዲያም በጣዖቶቻቸውና በርኩሰታቸው በመተላለፋቸውም ሁሉ አይረክሱም ኃጢአትም ከሰሩባት አመጽ ሁሉ አድናቸዋለሁ አነጻቸውም አለው ሕዝብም ይሆኑኛል እኔም አምላክ እሆናቸዋለሁ ባሪያዬም ዳዊት ንጉስ ይሆናቸዋል ለሁሉም አንድ እረኛ ይሆንላቸዋል በፍርዴም ይሄዳሉ ትእዛዜንም ይጠብቃሉ ያደርጓትማል አባቶቻቸውም በኖሩባት ለባሪያዬ ለያዕቆብ በሰጠዋት ምድር ይኖራሉ እነርሱና ልጆቻቸው የልጅ ልጆቻቸውም ለዘላለም ይኖሩባታል ባሪያዬም ዳዊት ለዘላለም አለቃ ይሆናቸዋል የሰላምም ቃል ኪዳን ከነርሱ ጋር አደርጋለሁ የዘላለምን ቃል ኪዳን ይሆንላቸዋል እኔም መባርካቸዋለሁ አበዛቸውም አለው መቅደሴንም ለዘላለም በመካከላቸው አኖራለሁ ማደሪያዬንም በመካከላቸው ይሆናል እኔም አምላክ ሆናቸዋለሁ ነርሱም ሕዝብ ይሆኑኛል መቅደሴም ለዘላለም በመካከላቸው በሆነ ጊዜ እኔ እስራኤልን የምቀድሰው እግዚአብሔር እንደሆንኩ አሕዛብ ያውቃሉ ምዕራፍ 38 የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ ፊተን በጎግ ላይና በማጎግ ምድር ላይ በሞሳህና በቶቤል ዋነኛ አለቃ ላይ አቅናበት ትንቢትም ተናገርበት እንዲህም በል ጌታ እግዚአብሔር እንዲህ ይላል የሞሳህና የቶቤል ዋነኛ አለቃ ጎግ ሆይ እነሆ እኔ ባንተ ላይ ነኝ እመልስህም አለው በመንጋጋህም ልጓም አገባብሃለሁ አንተና ሰራዊትህንም ሁሉ ፈረሶችንና ፈረሰኞችን የጦር ልብስ የለበሱትን ሁሉ ጋሻና ራስ ቁርን ሰይፍንም የያዙትን ሁሉ ታላቁን ወገን አወጣለሁ ፋርስንና ኢትዮጵያን ፉጥንም ከነርሱ ጋር ጋሻና የራስ ቁርን የለበሱትን ሁሉ ጋሜርንና ጭፍሮቹን ሁሉ በሰሜን ዳርቻም ያለውን የቴርጋማን ቤትና ጭፍሮችን ሁሉ ብዙዎችንም ህዝቦች ካንተ ጋር አወጣለሁ አንተና ወደ አንተ የተሰበሰቡ ወገኖችህ ሁሉ ተዘጋጁ አንተም ራስህን አዘጋጅተ አለቃ ሁናቸው ከብዙ ዘመንም በኋላ ትፈለጋለ በኋለኛውም ዘመን የዘላለም ባድማ በነበሩ በእስራኤል ተራሮች ላይ ከብዙ ህዝብ ውስጥ ወደ ተሰበሰበች ከሰይፍም ወደ ተመለሰች ምድር ትገባለህ እርሷም ከህዝብ ውስጥ ወጣለች ሁሉም ሳይፈሩ ይቀመጡባታል አንተም ትወጣለህ እንደ አውሎ ነፋስም ትመጣለህ አንተና ጭፍሮችህ ሁሉ ካንተም ጋር ብዙ ህዝብ ምድርን እንደ ደመና ትሸፍናላችሁ ጌታ እግዚአብሔር እንዲህ ይላል በዚያ ቀን ነገር ወደ ልብህ ይገባል ክፉ ሐሳብንም ታስባለህ እንዲህም ትላለህ ቅጥር ወደ ሌላቸው መንደሮች ይወጣለሁ ተዘልለው ወደሚኖሩ ሁላቸው ሳይፈሩ ያለ ቅጥርና ያለ መወርወሪያ ያለ መስጊያም ወደሚቀመጡ ገባለው ምርኮን ትማርክ ዘንድ ብዝበዛንም ትበዘብዝ ዘንድ ባድማም በነበሩ አሁንም ሰዎች በሚኖርባቸው ስፍራዎች ላይ ከአሕዛብም በተሰበሰበ ከብትና ዕቃንም ባገኘ በምድርም መካከል በተቀመጠ ሕዝብ ላይ እጅህን ትዘረጋ ዘንድ ሳባና ድዳን የተርሴስም ነጋዴዎች መንደሮቿም ሁሉ ምርኮን ትማርክ ዘንድ መታለነ ብዝበዛንስ ትበዘብዝ ዘንድ
برننا ورقن استواسد زند كفتننا اقان استواسد زند الجيغس بزو مركوت مارك زند وغنهن سفسفه هلنه يلوهال انت يسولج هوي سلزي تنبيت تناغر غوغنم انديه بلو جيتا اكسياف هيرن ديلال بزياك ان هزوه اسرائيل سايفرا بتاكمت اجيزي انتا تاوكو منه انتم كانتم غا بزو هزو هلاتشو بفرسوش لاي يتاكمتو تالاك وغننا برتو سراويد كسامين دارتشا كسفراتشو تمت اللاتشو مدرنم تشفن زند عند دمنا بهزبه بسرائيل لاي توت الله بحال نيو زمن يهونال غوغ هوي باينات شوفيت بتقدس هوبه جيزي اهزاو ياوكوين زند بمدري لاي عمت احلو جيتا اكزيافيرن ديلال بنرسو لاي اندم عمت اح بزيح زمن بزو عمت تنبيت بتناقرو بباريوچي بسرائيل نبياتوش بكدمو زمن سلا ارسو يتناقرو انت نهنه بزيامك ان غوغ بسرائيل مدر لاي بمت اغيزي مكسفتي بمعاتي يمتال يلال جيتا اكزيابهير بكناتينا بمعاتي يسات تناغر يالو برغت بزياك ان بسرائيل مدر سنو مناوت يهونال كفيتي ميتنسا يبحر اساوچنا يسماي وفوچ يمدر بدام عراويت بمدرم لاي يمين قساقسو تن قساقاشوچ هلو بمدرم لاي يمينورو سووچ هلو ينكتا قطالو تراروچم يقلبا بطالو ገደላ ገደሎችም ይወድቃሉ ቅጥረም ሁሉ ወደ ምድር ይወድቃል በተራሮችም ሁሉ በእርሱ ላይ ሰይፍን ጣራለው የሰውም ሁሉ ሰይፍ በወንድሙ ላይ ይሆናል ይላል ጌታ እግዚአብሔር በቸነፈርና በደም እፈርድበታለው ዶፍም የበረዶም ድንጋይ እሳትና ድኝም በርሱና በጭፍሮቹ ከርሱም ጋር ባሉ በብዙ ህዝብ ላይ አዘንባለው ታላቅ ሆናለው እቀደስም አለው በብዙ አህዛብም አይን የታወቅ ሆናለው እኔም እግዚአብሔር እንደሆንኩ ያውቃሉ። ምዕራፍ 39 አንተም የሰው ልጅ ሆይ በጎግ ላይ ትንቢት ተናገር እንዲህም በል ጌታ እግዚአብሔር እንዲህ ይላል የሞሳህና የቶቤል ዋነኛ ለቃ ጎግ ሆይ እነሆ እኔ ባንተ ላይ ነኝ ملسهالو ندهمالو كسامينم دارچا اغوتتهالو ود اسرائيلم تراروچا متهالو كغرا اجهم قستهن استلهالو كقني اجهم فلاصوچن اسرغفالو انتنا چفروچي هولو كانتم گا يالو حزب باسرائيل تراروش لاي تودقالاچو لميناتق وفوچ هولونا لمدراراويتم مبل ادرگي اسطهالو انت بمدر فيت لاي تودقاله እኔ ተናግሬ ያለሁና ይላል ጌታ እግዚአብሔር በማጎግም ላይ ሳይፈሩም በደሴቶች በሚቀመጡ ላይ እሳተን እሰዳለሁ እኔም እግዚአብሔር እንደሆንኩ ያውቃሉ ቅዱሱም ስሜ በሕዝቤ በእስራኤል መካከል ይታወቅ ዘንድ አደርጋለሁ ቅዱሱንም ስሜን ከእንግዲህ ወዲህ አላረክስም አሕዛብም እግዚአብሔር የእስራኤል ቅዱስ እኔ እንደሆንኩ ያውቃሉ እነሆ ይመጣል ይሆንማል ይላል ጌታ እግዚአብሔር ያልሁት ቀን ይህ ነው በእስራኤልም ከተሞች የሚኖሩ ይወጣሉ የጦር መሳሪያዎችንም በሳት ያቃጥላሉ አላዋሽ ጋሻንና ጋሻን ቀስተንና ፍላጻዎችን ጎመድንና ጦርንም ያቃጥላሉ 7 አመት በሳት ያቃጥሏቸዋል በጦር መሳሪያው እሳትን ያነዳሉ እንጂ እንጨትን ከመድረበዳ አይወስዱም ከዶርም አይቆርጡም ይገፈፋቸውንም ይገፋሉ ይበዘበዟቸውንም ይበዘብዛሉ ይላል ጌታ እግዚአብሔር በዚያም ቀን በእስራኤል ዘንድ በባህር ምስራቅ የሚያልፉበትን ሸለቆ የመቃብረን ስፍራ ለጎግ ሰጣለው የሚያልፉትንም ይከለክላል በዚያም ጎግንና ብዛቱን ሁሉ ይቀብራሉ የሸለቆውንም ስም ሃሞን ጎግ ብለው ይጠሩታል ምድሩንም ያጸዱ ዘንድ የእስራኤል ቤት ሰዎች 7 ወር ይቀብሯቸዋል የምድርም ህዝብ ሁሉ ይቀብራቸዋል በተመሰገንሁበትም ቀን ለክብር ይሆንላቸዋል ይላል ጌታ እግዚአብሔር ምድርንም ለማጽዳት በምድሩ ላይ ወድቀው ይቀሩተን የሚቀብሩ ዘወትር በምድሩ ላይ የሚዞሩትን ሰዎች ይቀጥራሉ ከሰባት ወርም በኋላ ይመረምራሉ በምድርም የሚዞሩት ያልፋሉ የሰውንም አጥንት ቢያዩ ቀባሪዎች በሃሞን ጎግ ሸለቆ እስኪቀብሩት ድረስ ምልክት ያኖሩበታል
ደግሞም በከተማይቱ ስም ሃሞና ይባላል እንዲሁም ምድሪቱን ያጸዳሉ አንተም የሰው ልጅ ሆይ ጌታ እግዚአብሔር እንዲህ ይላል ለወፎች ሁሉና ለምድራራዊት ሁሉ እንዲበላቸው ኑ ተከማቹ ስጋንም ትበሉ ዘንድ ደምንም ትጠጡ ዘንድ በእስራኤል ተራሮች ላይ ወደም አርደላችሁ መስዋዕት እርሱም ታላቅ መስዋዕት ከየስፍራው ሁሉ ተሰብስቡ የሃያላኑን ስጋ ትበላላችሁ የምድርንም አለቆች ያውራ በጎችንና የጠቦቶችን የፍየሎችንና የወይፈኖችን የባሳንን ፍሪዳዎች ሁሉ ደም ትጠጣላችሁ እኔም ከማርደላችሁ መስዋዕት እስክትጠግቡ ድረስ ጮማ ትበላላችሁ እስክትሰክሩም ድረስ ደም ትጠጣላችሁ በሰደቃይም ከፈረሶችና ከፈረሰኞች ከሃያላንና ከሰልፈኞች ሁሉ ትጠግባላችሁ ይላል ጌታ እግዚአብሔር ክብሬንም በአሕዛብ መካከል አኖራለሁ አሕዛብም ሁሉ ያደረኩትን ፍርዴን በላያቸውም ያኖርኋትን እጄን ያያሉ ከእንግዲህም ወዲያ የእስራኤል ቤት እኔ እግዚአብሔር አምላካቸው እንደሆንኩ ያውቃሉ አሕዛብም የእስራኤል ቤት በኃጢአታቸው ምክንያት እንደተማረኩ ያውቃሉ ስለበደሉኝ እኔም ፊቴን ከነርሱ ስለሸሸኩ በጠላቶቻቸው እጅ አሳልፌ ሰጣዋቸው እነርሱም ሁሉ በሰይፍ ወደቁ እንደርኩሰታቸውም እንደመተላለፋቸውም መጠን አደረኩባቸው ፊቴንም ከነርሱ ሸሸኩ ስለዚህ ጌታ እግዚአብሔር እንዲህ ይላል አሁን ያዕቆብን ምርኮ መልሳለሁ ለእስራኤልም ቤት ሁሉ እራራለሁ ስለ ቅዱስ ስሜም እቀናለሁ ማንም ሳያስፈራቸው በምድራቸው ተዘልለው በተቀመጡ ጊዜ ከአሕዛብም ዘንድ በመለስኋቸው ጊዜ ከጠላቶቻቸው ምድር በሰበሰብኋቸው ጊዜ በብዙ አሕዛብም ፊት በተቀደሱባቸው ጊዜ እፍረታቸውንና የበደሉኝን በደላቸውን ሁሉ ይሸከማሉ እኔም ወደ አሕዛብ አስማርኪያቸዋለሁና ወደ ገዛ ምድራቸውም ሰብስቤያቸዋለሁና እኔ እግዚአብሔር አምላካቸው እንደሆንኩ ያውቃሉ በዚያም ከነርሱ አንድ ሰው ከእንግዲህ ወዲያ አልተውም ፊቴንም ከነርሱ ከእንግዲህ ወዲህ አልሸሽግም መንፈሴን በእስራኤል ቤት ላይ አፍስሻለሁና ይላል ጌታ እግዚአብሔር ምዕራፍ 40 በተማረከን በ25ኛው ዓመት በአመቱም መጀመሪያ ከወሩ በ10ኛው ቀን ከተማይቱ ከተመታች በኋላ በ14ኛው ዓመት በዚያው ቀን የእግዚአብሔር እጅ በኔ ላይ ነበረ እርሱም ወደዚያ ወሰደኝ በእግዚአብሔር ራእይ ወደ እስራኤል ምድር አመጣኝ እጅግም በረዘመ ተራራ ላይ አኖረኝ በዚያም ላይ በደቡብ ወገን እንደ ከተማ ሆኖ የተሰራ ነገር ነበረ ወደዚያም አመጣኝ እነሆ መልኩ እንደ ናስ መልክ የመሰለ አንድ ሰው በዚያ ነበረ በእጁም የተልባ እግር ገመድና የመለኪያ ዘንግ ነበረ እርሱም በበሩ አጠገብ ቆሞ ነበር ሰውየውም የሰው ልጅ ሆይ ይህን አሳይህ ዘንድ አንተ ወደዚህ ተመርተሃልና በዓይንህ እይ በጆሮህም ስማ በማሳየም ሁሉ ላይ ልብህን አድርግ የምታየውንም ሁሉ ለእስራኤል ቤት ንገር አለኝ እነሆም በቤቱ ውጪ በዙሪያው ቅጥር ነበረ በሰውየውም እጅ የክንዱ ልክ አንድ ክንድ ከጋት የሆነ ስድስት ክንድ ያለበት የመለኪያ ዘንግ ነበረ የቅጥሩንም ስፋት አንድ ዘንግ ቁመቱንም አንድ ዘንግ አድርጎ ለካ ወደ ምስራቅ ወደሚመለከተውን በር መጣ በደረጃዎቹም ላይ ወጣ በበሩ በኩል ያለውንም የመድረኩን ወለል ወርዱን አንድ ዘንግ አድርጎ ለካ የዘበኛውም ጓዳ ሁሉ ርዝመቱ አንድ ዘንግ ወርዱም አንድ ዘንግ ነበረ በዘበኛውም ጓዳዎች መካከል አምስት ክንድ ነበረ በበሩም ደጀ ሰላም በስተውስጥ በኩል የሚገኝ የበሩ የመድረክ ወለል አንድ ዘንግ ነበረ በስተውስጥም ያለውን የበሩን ደጀ ሰላም አንድ ዘንግ አድርጎ ለካ የበሩንም ደጀ ሰላም ስምንት ክንድ የግንቡንም አዕማድ ወርድ ሁለት ክንድ አድርጎ ለካ የበሩም ደጀ ሰላም በስተውስጥ ነበረ የምስራቁን በር የዘበኛ ጓዳዎች በዚህ በኩል 3 በዚያም በኩል 3 ነበሩ ለሶስቱም አንድ ልክ ነበረ የግንቡንም አዕማድ ወርድ በዚህ በኩልና በዚያ በኩል አንድ ልክ ነበረ የበሩንም መግቢያ ወርድ 10 ክንድ የበሩንም ርዝመት 13 ክንድ አድርጎ ለካ በዘበኛ ጓዳዎችን ፊት በዚህ በኩል አንድ ክንድ በዚያም በኩል አንድ ክንድ የሆነ ዳርቻ ነበረ
የዘበኛ ጓዳዎቹም በዚህ በኩል 6 ክንድ በዚያም በኩል 6 ክንድ ነበሩ። ካንዱም የዘበኛ ጓዳ ድርብ ጀምሮ እስከ ሌላኛው ድርብ ድረስ የበሩን ወርድ 25 ክንድ አርቆ ለካ። መዝጊያውና መዝጊያውም ትይዩ ነበር። ደጀ ሰላሙንም 20 ክንድ አድርጎ ለካ። በበሩም ደጀ ሰላም ዙሪያ አደባባይ ነበር። ከበሩ መግቢያ ፊት ጀምሮ እስከ ውስጠኛው የበሩ ደጀ ሰላም መጨረሻ ድረስ 50 ክንድ ነበር። በዘበኛ ጓዳዎቹም በበሩ ውስጥ በዙሪያው በነበሩትም በግንቦ አማድ የአይነርግም መስኮቶች ነበሩባቸው። ደግሞም በደጀ ሰላም ውስጥ በዙሪያው መስኮቶች ነበሩ። በግንቦም አማድ ሁሉ ላይ የዘንባባ ዛፍ ተቀርጾባቸው ነበር። ወለ ውጪውም አደባባይ አመጣኝ። እነሆም በአደባባዩ ዙሪያ የተሰሩ ዕቃ ቤቶችና ወለል ነበሩ። በወለሉም ላይ 30 ዕቃ ቤቶች ነበሩ። ወለሉም በበሮች አጠገብ ነበረ። ይህም ታችኛው ወለል እንደ በሮቹ ርዝመት መጠን ነበረ። ከታችኛውም በር ፊት ጀምሮ እስከ ውስጠኛው አደባባይ ፊት ድረስ ወርዱን 100 ክንድ አድርጎ ለካ። ወደ ሰሜንም መራኝ። እነሆ በውጪው አደባባይ ያለ ወደ ሰሜን የሚመለከት በር ነበረ። ርዝመቱንና ወርዱንም ለካ። የዘበኛ ጓዳዎቹም በዚህ በኩል 3 በዚያም በኩል 3 ነበሩ። የግንቡ አማድና መዛነቢያዎቹም እንደፊተኛው በር ልክ ነበሩ። ርዝመቱ 50 ክንድ ወርዱም 25 ክንድ ነበረ። መስኮቶቹም መዛነቢያዎቹም የዘንባባ ዛፎቹም ወደ ምስራቅ ወደሚመለከተው በር ልክ ነበሩ። ወደ እርሱም የሚያደርሱ 7 ደረጃዎች ነበሩ። መዛነቢያዎቹም በፊቱ ነበሩ። በውስጠኛውም አደባባይ በሰሜኑና በምስራቁ በኩል በሌላው በር አንጻር በር ነበረ። ከበርም ወደ በር 100 ክንድ አድርጎ ለካ። ወደ ደቡብም መራኝ። እነሆም ወደ ደቡብ የሚመለከት በር ነበረ። የግንቡን አማድና መዛነቢያዎቹንም እንደዚያው መጠን አድርጎ ለካ። በርሱና በመዛነቢያዎቹ ዙሪያ እንደነዚያ መስኮቶች የሚመስሉ መስኮቶች ነበሩ። ርዝመቱ 50 ክንድ ወርዱም 25 ክንድ ነበረ። ወደ እርሱም የሚያደርሱ 7 ደረጃዎች ነበሩ። መዛነቢያዎቹም በፊቱ ነበሩ። በግንቡም አማድ ላይ አንዱ በዚህ አንዱም በዚያ ወገን ሆኖ የዘንባባ ዛፍ ተቀርጾባቸው ነበር። በውስጠኛው አደባባይ በደቡብ በኩል በር ነበረ። ከበር እስከ በር ድረስ በደቡብ በኩል 100 ክንድ አድርጎ ለካ። በደቡብም በር በኩል ወደ ውስጠኛው አደባባይ አገባኝ። እንደዚያው መጠን አድርጎ የደቡብን በር ለካ። እንደዚያው መጠን አድርጎ የዘበኛ ጓዳዎቹንና የግንቡን አማድ መዛነቢያዎቹንም ለካ። በእርሱና በመዛነቢያዎቹም ዙሪያ መስኮቶች ነበሩ። ርዝመቱ 50 ክንድ ወርዱም 25 ክንድ ነበረ። በዙሪያውም ደጀ ሰላሞች ነበሩ። ርዝመታቸውም 25 ክንድ ወርዳቸውም 5 ክንድ ነበረ። መዛነቢያዎቹም ወደ ውጪው አደባባይ ይመለከቱ ነበር። በግንቡም አማድ ላይ የዘንባባ ዛፍ ተቀርጾ ነበር። ወደ እርሱም የሚደርሱ 8 ደረጃዎች ነበሩ። በውስጠኛውም አደባባይ በምስራቅ በኩል አገባኝ። እንደዚያው መጠን በሩን ለካ። እንደዚያው መጠን የዘበኛ ጓዳዎቹንና የግንቡን አማድ መዛነቢያዎቹንም ለካ። በእርሱና በመዛነቢያዎቹም ዙሪያ መስኮቶች ነበሩ። ርዝመቱም 50 ክንድ ወርዱም 25 ክንድ ነበረ። መዛነቢያዎቹም በስተውጭ ወዳለው አደባባይ ይመለከቱ ነበር። በግንቡም አማድ ላይ በዚህና በዚያ ወገን የዘንባባ ዛፍ ተቀርጾ ነበር። ወደ እርሱም የሚያደርሱ 8 ደረጃዎች ነበሩት። በሰሜንም ወዳለው በር አመጣኝ። እንደዚያው መጠን ለካው። የዘበኛ ጓዳዎቹንና የግንቡን አማድ መዛነቢያዎቹንም ለካ። በዙሪያውም መስኮቶች ነበሩበት። ርዝመቱም 50 ክንድ ወርዱም 25 ክንድ ነበረ። የግንቡም አማድ ወደ ውጪው አደባባይ ይመለከቱ ነበር። በግንቡም አማድ ላይ በዚህና በዚያ ወገን የዘንባባ ዛፍ ተቀርጾ ነበር። ወደ እርሱም የሚያደርሱ 8 ደረጃዎች ነበሩት። በበሮቹም በግንቡ አማድ አጠገብ ዕቃ ቤቱና መዝጊያው ነበሩ። በዚያ የሚቃጠለውን መስዋዕት ያጥቁ ነበር። የሚቃጠለውንም መስዋዕት የኃጢአቱንና የበደሉንም መስዋዕት ያርዱባቸው ዘንድ በበሩ ደጀ ሰላም በዚህ ወገን 2 ገበታዎች በዚያም ወገን 2 ገበታዎች ነበሩ።
በሰሜን በኩል ባለው በር በስተውጭው በመወጣጫው ደረጃዎች አጠገብ ባንድ ወገን ሁለት ገበታዎች ነበሩ። በሌላውም ወገን በበሩ ደጀ ሰላም በኩል ሁለት ገበታዎች ነበሩ። በበሩ አጠገብ በዚህ ወገን አራት ገበታዎች በዚያም ወገን አራት ገበታዎች ነበሩ። መስዋዕት የሚያርዱባቸው ገበታዎች 8 ነበሩ። ስለሚቃጠለው መስዋዕት ርዝመታቸው ክንድ ተኩል ወርዳቸውም ክንድ ተኩል ቁመታቸውም አንድ ክንድ ሆኑ። የሚቃጠለውን መስዋዕትና ሌላ መስዋዕቱን የሚያርዱበትን እቃ ያኖሩባቸው ዘንድ ከተጠረበ ድንጋይ የተሰሩ አራት ገበታዎች ነበሩ። በዙሪያውም አንድ ጋት የሆነ ክፈፍ ወደ ውስጥ ተቀልብሶ ነበር። በገበታዎቹም ላይ የቁርባኑ ስጋ ነበረባቸው። ወደ ውስጠኛው ማደባባይ ያገባኝ እነሆም ሁለት ቤቶች ነበሩ። አንዱ ወደ ሰሜን በሚመለከት በር አጠገብ ነበር። መግቢያውም ወደ ደቡብ ይመለከት ነበር። ሌላውም ወደ ደቡብ በሚመለከተው በር አጠገብ ነበር። መግቢያውም ወደ ሰሜን ይመለከት ነበር። ሰውየውም ይህ ወደ ደቡብ የሚመለከት ቤት ለማገልገል ለሚተጉ ካህናት ነው። ወደ ሰሜን የሚመለከተው ቤት መሠዊያውን ለማገልገል ለሚተጉ ካህናት ነው። እነዚህ ከሌዊ ልጆች መካከል ያገለግሉ ዘንድ ወደ እግዚአብሔር የሚቀርቡ የሳዶቅ ልጆች ናቸው አለኝ። አደባባዩንም በአራት ማዕዘኑ ርዝመቱን 100 ክንድ ወርዱንም 100 ክንድ አድርጎ ለካ። መሠዊያውም በቤቱ ፊት ነበር። ወደ ቤቱም ደጀ ሰላም አመጣኝ። የደጀ ሰላሙንም የግንብ አማድ ወርድ በዚህ ወገን 5 ክንድ በዚያም ወገን 5 ክንድ አድርጎ ለካ። የበሩም ወርድ 14 ክንድ ነበር። በበሩም በዚህ ወገንና በዚያ ወገን የነበሩት ግንቦች 3 3 ክንድ ነበሩ። የደጀ ሰላሙም ርዝመት 20 ክንድ ወርዱም 12 ክንድ ነበር። ወደ እርሱም የሚደርሱ 10 ደረጃዎች ነበሩ። አንድ በዚህ ወገን አንድም በዚያ ወገን ሆነው በመቃኖቹ አጠገብ የግንብ አማድ ነበሩ። ምዕራፍ 41 ወደ መቅደሱም አገባኝ። የግንቡንም አማድ ወርድ በዚህ ወገን 6 ክንድ በዚያም ወገን 6 ክንድ አድርጎ ለካ። የመግቢያውም ወርድ 10 ክንድ ነበር። የመግቢያውም መቃኖች በዚህ ወገን 5 ክንድ በዚያም ወገን 5 ክንድ ነበሩ። ርዝመቱንም 40 ክንድ ወርዱንም 20 ክንድ አድርጎ ለካ። ወደ ውስጥም ገባ። የመግቢያውንም የግንብ አማድ ወርድ 2 ክንድ አድርጎ ለካ። የመግቢያውም ወርድ 6 ክንድ ነበር። የመግቢያውም ግንብ ወርድ በዚህ ወገን 7 ክንድ በዚያም ወገን 7 ክንድ ነበር። በመቅደሱም ፊት ርዝመቱን 20 ክንድ ወርዱንም 20 ክንድ አድርጎ ለካና ይህ ቅድስተ ቅዱሳን ነው አለኝ። የመቅደሱንም ግንብ 6 ክንድ አድርጎ በመቅደሱ ዙሪያ ሁሉ ያሉትን የጓዳዎቹን ሁሉ ወርድ 4 ክንድ አድርጎ ለካ። ጓዳዎቹም አንዱ ካንዱ በላይ በሶስት ደርብ ነበሩ። በእያንዳንዱም ደርብ 30 ጓዳዎች ነበሩ። በመቅደሱም ግንብ ዙሪያ ደገፋዎች የሆኑ ዘንድ አረፍቶች ነበሩ። በመቅደሱም ግንብ ውስጥ ደገፋዎች አልነበሩም። በቤቱም ዙሪያ ባለ ግንብ ውስጥ በነበሩት አረፍቶች ምክንያት ላይኛዎቹ ጓዳዎች ከታችኛዎቹ ጓዳዎች ይበልጡ ነበር። ከታችኛውም ደርብ ወደ መካከለኛው ከመካከለኛውም ደርብ ወደ ላይኛው የሚወጣበት ደረጃ ነበር። ለመቅደሱም ከፍ ያለ ወለል በዙሪያውም እንዳለው አየሁ። የጓዳዎቹ መሰረት ቁመቱ ሙሉ ዘንግ የሚያህል 6 ትልቅ ክንድ ነበር። የጓዳዎቹም የውጭው ግንብ ውፍረት 5 ክንድ ነበር። በመቅደሱም ጓዳዎች አጠገብ የቀረ አንድ ባዶ ስፍራ ነበር። በዚህም በባዶ ስፍራ አንዱ በሰሜን በኩል አንዱም በደቡብ በኩል የጓዳዎች መግቢያ ነበር። የባዶውም ስፍራ ወርድ በዙሪያ 5 ክንድ ነበር። በመቅደሱም ዙሪያ ወርዱ 20 ክንድ የሆነ ልዩ ስፍራ ነበር። በምዕራብም በኩል በልዩ ስፍራ አንጻር የነበረ ግቢ ስፋቱ 70 ክንድ ነበር። በግቢውም ዙሪያ የነበረ ግንብ ውፍረቱ 5 ክንድ ርዝመቱም 90 ክንድ ነበር። የመቅደሱንም ርዝመት 100 ክንድ የልዩውን ስፍራና ግቢውን ከግንቡ ጋር 100 ክንድ አድርጎ ለካ። ደግሞም በምስራቅ በኩል የነበረውን
يمقدسوننا يليون سفرا ورد عند متوكند أدرغولكا ودهوالاوم بالاو باليو سفرا أنصار ينبارون يقبيون رزمت بزيهننا بزيام كنباروت كجنبوچوغار عند متوكند أدرغولكا مدركوچو مقدسونا بستوست يالو كفل دج سلاموم بنج التلبت أو نبار بسوستوم زوريا يأين رقم مسكوتوش نبارو مقدسوم بمدركو أنصار كماريت جيمرو اسك مسكوتو چودرس بنج التلبت أو نبار مسكوتوچوم يأين رقم نبارو بدا جوملاي اسك وست انيو كفل درس باوچم جنبولو وستوم موچوم تلبت أو نبار كيروبيلنا يزن باباو زافوش تكاس أو بات نبار يزن باباو مزاف ككيروبنا ككيروب مكاكل نبارة لأيان داندوم كيروب هلت فيت نبارو باندوغن ودالو يزن بابا زاف يسو فيت ملكت نبار بليلو موغن ودالو يزن بابا زاف يان بسا فيت ملكت نبار ببيتو هلو زوريا اندزي تدرغو نبار كماري تانسطو اسكدجو راس درس كيروبيلنا يزن بابا زافوش تكارصو نبار يمقدسو جنب اندزي نبارة يمقدسو مكانوچم عرات مازن نبارو يمقدسو فيتم ملكو اندليلو ملك نبارة مساوياوم قومتو سوستكند رزمتو هولتكند وردوم هولتكند هونو كنجت تسرتو نبار ما ازنوچوم اگروم اگداوچوم كنجت تسرتو نبار ارسوم بكزيابير فيتيا اللچو غبتاي چناتا لن لمقدسونا لتكدسو سفرا هولت مزجاوش نبارو اچو ليان داندو مزجام هولت تزاواري سانقاوش نباروت لاندو مزجيا هولت لليلو مزجيا هولت سانقاوش نباروت بغنبوم لاي بتكرسو تاينت بنسي بمقدسو مزجاوش لاي كيرويلنا يزنباوازا فوج تكرسو نبار بستو جنبال لو بدج سلامو فيت يأنجت مدرك نبارة بدج سلاموم بولت توغن بزيهنا بزيا يأين ارقب مسكتو چنا يتك الرسو يزنباوازا فوش نبارو بات يمقدسوم قواداو چنا ينجتو مدرك اندهو نبارو مئراف أربولت بوجو ما دواباي بسامينو من قداو التان بليوم سفران زارنا بسامين بكول باللو كبي فيت لفيت ودالو كابي تاقبان ما توكند بهوناو رزمت فيت بسامين بكول مزجيا نبارة وردو مامسا كند نبارة بوستانيو ما دواباي بحاياو كند انصار بوجو ما دواباي بوالالو انصار بسوست درب بتييو يتسرى متلالفيا نبارة بقابي توچون فيت بستاوست وردو عصر كند رزمتو متو كند يونا منگد نبارة مزگاو چاچوم ودا سميني ملكتو نبار متلالفياوم اساطرو اچوالنا لاينيوچو بقابي توچ كمكاكلنيوچونا كتاچنيوچو يلق اچاچر نبارو بسوستم درب تسرتو نبارنا بادباوايوم اندالوت آماد آماد النبارو لاچومنا سلزي لاينيوچو كمكاكلنيوچونا كتاچنيوچو يلق تباب نبارو بوجه بقابيتوچو اتقب يالو ودا وجهو ادبابايي يميملكتو قطر بقابيتوچ تييو يهونه رزمتو 50 كند نبره بمقدسو فيت ينبروت اقا بيتوچ رزمتاچو 100 كند سيون بوجهو ادباباي بكول ينبروت اقا بيتوچ رزمتاچو 50 كند نبرنا كنزيم اقا بيتوچ بتاچ بستمسراق بكول سو كوجهو ادباباي يميقبابت مقبيا نبارة يهم بكترو راسا تقب نبارة بدوهم بكل بليو سفراننا بقبيو انصار اقابيتوش نبارو بستفيتا اتشوم ينبارة منقد بسامين بكل اند نبارو اند اقابيتوشو منقد مسيا نبارة رزمتا اتشوم وردا اتشوم موج اتشوم سرعات اتشوم مزقياو اتشوم بزياو لك نبارة بدوهم بكل كاللوت اقابيتوش بتاج بمسراق بكل بكترو راس هاتقب مقبيا نبارة اندهم مالين بليو سفران صار بسامين النابدو بكل يالو اقابيتوش النرسو ودك زيابيري ميقربو كانات كهولو يلق يتكدسو مقب يمي بلو باتشو بيتوش ناتشو سفراو قدوس نونا بزيا يتكدسو النقر
የእህሉን ቁርባን የኃጢአቱንና የበደሉን መስዋዕት ያኖራሉ። ካህናቱም በገቡ ጊዜ ከመቅደሱ በውጪው አደባባይ አይወጡም። የሚያገለግሉበትን ልብሳቸውን ግን ቅዱስ ነውና በዚያ ያኖሩታል። ሌላም ልብስ ለብሰው ወደ ህዝብ ይወጣሉ። ውስጠኛውንም ቤት ለክቶ በፈጸመ ጊዜ ወደ ምስራቅ በሚመለከት በር መንገድ አወጣኝ። እርሱንም በዙሪያው ለካው። የምስራቁን ወገን በመለኪያ ዘንግ 500 ክንድ አድርጎ ለካ። ዞረም የሰሜኑንም ወገን በመለኪያ ዘንግ 500 ክንድ አድርጎ ለካ። ዞረም የደቡብንም ወገን በመለኪያ ዘንግ 500 ክንድ አድርጎ ለካ። ዞረም የምዕራቡን ወገን በመለኪያ ዘንግ 500 ክንድ አድርጎ ለካ። በአራት ወገን ለካው። የተቀደሰውንና ያልተቀደሰውን ይለይ ዘንድ ርዝመቱ 500 ክንድ ወርዱም 500 ክንድ የሆነ ቅጥር በዙሪያው ነበረ። ምዕራፍ 43 ወደ ምስራቅም ወደሚመለከተው በራ መጣኝ። እነሆም የእስራኤል አምላክ ክብር ከምስራቅ መንገድ መጣ። ድምፁም እንደ ብዙ ውኆች ይተም ነበር። ከክብሩም የተነሳ ምድር ታበራ ነበር። ያየሁትም ራእይ ከተማይቱን ለማጥፋት በመጣው ጊዜ እንዳየሁት ራእይ ነበረ። ራእዩም በኮቦር ወንዝ እንዳየሁት ራእይ ነበረ። እኔም በግንባሬ ተደፋሁ። የእግዚአብሔርም ክብር ወደ ምስራቅ በሚመለከት በር ወደ መቅደሱ ገባ። መንፈሱም አነሳኝ፣ ወደ ውስጠኛውም አደባባይ አገባኝ። እነሆም የእግዚአብሔር ክብር መቅደሱን ሞልቶት ነበር። በመቅደሱም ሆኖ የሚናገረኝን ሰማሁ። በአጠገቤም ሰው ቆሞ ነበር፣ እንዲህም አለኝ፦ የሰው ልጅ ሆይ በእስራኤል ልጆች መካከል ለዘላለም የምቀመጥበት የዙፋኔ ስፍራና የእግሬ ጫማ መረገጫ ይህ ነው። ዳግመኛም የእስራኤል ቤትና ነገሥታቶቻቸው በግልማትናቸውና በከፍታዎቻቸው ባለው በነገሥታቶቻቸው ሬሳ ቅዱስ ስሜን አያረክሱም። መድረካቸውን በመድረኬ አጠገብ መቃናቸውንም በመቃኔ አጠገብ አድርገዋልና በእኔና በእነርሱም መካከል ግንብ ብቻ ነበረ። በሰሩትም ርኩሰት ቅዱስ ስሜን አረከሱ። ስለዚህም በቁጣዬ አጠፋዋቸው። አሁንም ግልሙትናቸውንና የነገሥታቶቻቸውን ሬሳ ከእኔ ዘንድ ያርቁ። እኔም ለዘላለም በመካከላቸው አድራለሁ። አንተም የሰው ልጅ ሆይ ከኃጢአታቸው የተነሳ ያፍሩ ዘንድ ለእስራኤል ወገን ይህን ቤት አሳያቸው፣ አምሳያውንም ይለኩ። ከሠሩትም ሥራ ሁሉ የተነሳ ቢያፍሩ የቤቱን መልክና ምሳሌውን፣ መውጫውንም፣ መግቢያውንም፣ ሥርዓቱንም፣ ሕጉንም ሁሉ አስታውቃቸው። ሥርዓቱንና ሕጉን ሁሉ ይጠብቁ ዘንድ ያደርጉትም ዘንድ በፊታቸው ጻፈው። የቤቱ ሕግ ይህ ነው። በተራራው ራስ ላይ ዳርቻው ሁሉ በዙሪያው ከሁሉ ይልቅ የተቀደሰ ይሆናል። እነሆ የቤቱ ሕግ ይህ ነው። የመሠዊያውም ልክ በክንድ ይህ ነው። ክንዱም ክንድ ተጋት ነው። የመሠረቱም ቁመቱ አንድ ክንድ ወርዱም አንድ ክንድ ነው። አንድ ስንዝርም ክፈፍ ዳርዳሩን በዙሪያው አለ። የመሠዊያው መሠረት እንዲሁ ነው። በመሬቱም ላይ ካለው መሠረት ጀምሮ እስከ ታችኛው እርከን ድረስ ሁለት ክንድ ወርዱም አንድ ክንድ ነው። ከትንሹም እርከን ጀምሮ እስከ ትልቁ እርከን ድረስ አራት ክንድ ወርዱም አንድ ክንድ ነው። ምድጃውም አራት ክንድ ነው። በምድጃውም ላይ አንድ ክንድ ወደ ላይ ከፍ የሚሉት አራት ቀንዶች አሉበት። የምድጃውም ርዝመት 12 ክንድ ወርዱም 12 ክንድ ነው። አራቱም ማዕዘን ትክክል ነው። የእርከኑም ርዝመት 14 ክንድ ወርዱም 14 ክንድ ነው። አራቱም ማዕዘን ትክክል ነው። በዙሪያውም ያለው ክፈፍ እኩል ክንድ ነው። መሠረቱም በዙሪያው አንድ ክንድ ነው። ደረጃዎቹም ወደ ምስራቅ ይመለከታሉ። እንዲህም አለኝ፣ የሰው ልጅ ሆይ ጌታ እግዚአብሔር እንዲህ ይላል፣ የሚቃጠለው መሥዋዕት ያቀርቡበት ዘንድ ደሙንም ይረጩበት ዘንድ በሚሠሩበት ቀን የመሠዊያው ሕግ ነው። ያገለግሉኝ ዘንድ ወደ እኔ ለሚቀርቡ ከሳዶቅ ዘር ለሚሆኑ ለሌዋውያኑ ካህናት ለኃጢአት መሥዋዕት የሚሆነውን ወይፈን ትሰጣቸዋለህ ይላል ጌታ እግዚአብሔር። ከደሙም ትወስዳለህ። በአራቱ ቀንዶቹም በእርከኑም በአራቱ ማዕዘን ላይ በዙሪያውም ባለው ክፈፍ ላይ ትረጨዋለህ። እንዲሁ ታነጻዋለህ፣ ታስተሰርይለትም አለህ።
لحاتيات مسواتي ميونون ويفن توس دالة بمقدس موج ببيتو بتعززو سفراي قاتلال بولتن يومكن لحاتيات مسواتي ميونون نور يلي اللبتن عرافي يلتا كربالة بويفنوم اندان السوت انديو مسويون ينسو بتال مانس عطنم كفتس امكبوالا نور يلي اللبتن ويفن كمن قوم يوتاون نور يلي اللبتن عرابك تا كربالة በእግዚአብሔርም ፊት ታቀርባቸዋል ካህናቱም ጨው ይጨምሩባቸዋል የሚቃጠለውን መስዋዕት አድርገው ለእግዚአብሔር ያቀርባቸዋል ሰባት ቀንም በእየለቱ ለኃጢአት መስዋዕት የሚሆነውን አውራ ፍየል ታቀርባለ ነውርም የሌለባቸውን አንድ ወይፈን ከመንጋው የወጣውን አንድ አውራ በግ ያቀርባሉ ሰባት ቀን ለመሠዊያው ያስተሰርያሉ ያነጹትማል እንዲሁም ይቀድሱታል ቀኖቹንም በፈጸሙ ጊዜ በስምንተኛው ቀን ከዚያም በኋላ ካህናቱ የሚቃጠለውን መስዋዕታቸውን የደህንነትንም መስዋዕታቸውን በመሠዊያው ላይ ያደርጋሉ እኔም መቀበላቸዋለሁ ይላል ጌታ እግዚአብሔር ምዕራፍ 44 ወደ ምስራቅም ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ ተዘክቶም ነበር እግዚአብሔርም የበር ተዘክቶ ይኖራል እንጂ አይከፈትም ሰውም አይገባበትም የእስራኤል አምላክ እግዚአብሔር ገብቶበታልና ተዘክቶ ይኖራል አለቃው ግን እርሱ በእግዚአብሔር ፊት እንጀራ ይበላ ዘንድ ይቀመጥበታል በበሩ ደጀ ሰላም መንገድ ይገባል በዚያም መንገድ ይወጣል በሰሜኑን በር መንገድ በቤቱ ፊት አመጣኝ እኔም አየሁ እነሆም የእግዚአብሔር ክብር የእግዚአብሔርን ቤት ሞልቶት ነበር እኔም በግንባሬ ተደፋሁ እግዚአብሔርም እንዲህ አለኝ የሰው ልጅ ሆይ ልብ አድርግ ስለ እግዚአብሔር ቤት ሥርዓትና ሕግ ሁሉ የምናገረን ሁሉ በአይነ ተመልከት በጆሮህም ስማ የቤቱንም መግቢያ የመቅደሱንም መውጫ ሁሉ ልብ አድርግ ለአመፀኛው ለእስራኤል ቤት እንዲህ በል ጌታ እግዚአብሔር እንዲህ ይላል እናንተ የእስራኤል ቤት ሆይ እንጀራዬን ስብንና ደምን በመታቀሩበት ጊዜ በመቅደሴ ውስጥ የሆኑ ዘንድ ቤቴንም ያረክሱ ዘንድ በልባቸውና በስጋቸው ያልተገረዙትን እንግዶች ሰዎች አክብታቸዋልና እነርሱም በርኩሰታቸው ሁሉ ላይ ይጨመሩ ዘንድ ቃል ኪዳኔን አፍርሰዋልና እርኩሰታችሁ ሁሉ ይብቃችሁ በመቅደሴ ውስጥ ለራሳችሁ ሥርዓቴን ተባቂዎች አደረጋችሁ እንጂ የተቀደሰውን ነገሬን ሥርዓት አልተበቃችሁም ጌታ እግዚአብሔር እንዲህ ይላል በእስራኤል ልጆች መካከል ካሉት ሁሉ በልቡና በስጋው ያልተገረዘ እንግዳ ሁሉ ወደ መቅደሴ አይግባ ከኔ ዘንድ የራቁ እስራኤልም በሳቱ ጊዜ ጣዖታቸውን ተከትለው ከኔ ዘንድ የሳቱ ሌዋውያን ኃጢአታቸውን ይሸከማሉ ነገር ግን በመቅደሴ ውስጥ አገልጋዮች ይሆናሉ በቤቱም በሮች በረኞች ይሆናሉ በቤቱም ውስጥ ያገለግላሉ ለሕዝቡም የሚቃጠለው መስዋዕትና ሌላ መስዋዕቱን ያርዳሉ ያገለግሏቸውም ዘንድ በፊታቸው ይቆማሉ በጣዖቶቻቸውም ፊት አገልግለዋቸው ነበሩና ለእስራኤልም ቤት የኃጢአት እንቅፋት ሆነዋልና ስለዚህ እጄን በላያቸው አንስቻለሁ ኃጢአታቸውንም ይሸከማሉ ይላል ጌታ እግዚአብሔር ካህናትም የሆኑ ዘንድ ወደ እኔ አይቀርቡም ወደ ተቀደሰውም ነገርና ወደ ቅድስተ ቅዱሳን ነገር አይቀርቡም እፍረታቸውንና የሰሩትን መርኩሰታቸውን ይሸከማሉ ነገር ግን ለአገልግሎቱ ሁሉና በርሱ ውስጥ ለሚደረገው ሁሉ የቤቱን ሥርዓት ጠባቂዎች አደርጋቸዋለሁ ነገር ግን የእስራኤል ልጆች ከኔ ዘንድ በሳቱ ጊዜ የመቅደሴን ሥርዓት የጠበቁ የሳዶቅ ልጆች ለዋውያን ካህናት ያገለግሉኝ ዘንድ ወደ እኔ ይቀርባሉ ስቡንና ደሙንም ወደ እኔ ያቀርቡ ዘንድ በፊቴ ይቆማሉ ይላል ጌታ እግዚአብሔር ወደ መቅደሴም ይገባሉ ያገለግሉኝም ዘንድ ወደ ገበታዬ ይቀርባሉ ሥርዓቴንም ይጠብቃሉ ወደ ውስጠኛው አደባባይ በር በገቡ ጊዜ የተልባ እግር ልብስ ይልበሱ በውስጠኛው አደባባይ በርና በቤቱ ውስጥ ባገለግሉ ጊዜ ከበግ ጠጉር አንዳች ነገር በላያቸው አይሁን በራሳቸው ላይ የተልባ እግር መጠምጠሚያ ይሁን በወገባቸውም ላይ የተልባ እግር ሱሪ ይሁን የሚያወዛም ነገር አይታጠቁ ወደ ውጭም አደባባይ ወደ ህዝብ ወጡ ጊዜ ያገለገሉበትን ልብሳቸውን ያውልቁ በተቀደሰው መቃብር ውስጥ ያኖሩት ህዝቡንም በልብሳቸው እንዳይቀድሱ
ሌላውን ልብስ ይልበሱ ራሳቸውንም አይላጩ የራሳቸውን ጠጉር ይከርከሙ እንጂ ጠጉራቸውን አያሳድጉ ካህናቱም ሁሉ በውስጠኛው አደባባይ ሲገቡ የወይን ጠጅ አይጠጡ መበለቲቱንና የተፈታችቱን አያግቡ ከእስራኤል ቤት ዘር ግን ድንግሊቱን ወይም የካህን ሚስት የነበረችቱን መበለት ያግቡ በተቀደሰውና ባልተቀደሰው መካከል ይለዩ ዘንድ ህዝቤን ያስተምሩ ንጹህና ንጹህ ባልሆነው መካከል ይለዩ ዘንድ ያሳዩአቸው ክርክርም በሆነ ጊዜ ለመፍረድ ይቆሙ እንደ ፍርዴ ይፍረዱ በበዓላቴ ሁሉ ህጌንና ስርዓቴን ይጠብቁ ሰንበታቴንም ይቀድሱ እንዳይረክሱም ወደ ሞተ ሰው አይግቡ ነገር ግን ለአባት ወይም ለእናት ወይም ለወንድ ልጅ ወይም ለሴት ልጅ ወይም ለወንድም ወይም ላልተዳረች እህት ይርከሱ ከነጻም በኋላ ሰባት ቀን ይቆጠርለት በመቅደስም ውስጥ ያገለግል ዘንድ ወደ ውስጠኛው አደባባይ ወደ መቅደሱ በሚገባበት ቀን የኃጢአትን መስዋዕት ያቅርብ ይላል ጌታ እግዚአብሔር ርስት ይሆንላቸዋል እኔ ርስታቸው ነኝ በእስራኤልም ዘንድ ግዛት አትስጧቸው እኔ ግዛታቸው ነኝ የህሉን ቁርባንና የኃጢአትን መስዋዕት የበደልን መስዋዕት ይበላሉ በእስራኤልም ዘንድ እርም የሆነውን ነገር ሁሉ ለነርሱ ይሆናል የበኩራቱ ሁሉ መጀመሪያ ከየአይነቱ ከቁርባናችሁም ሁሉ የማንሳት ቁርባን ሁሉ ለካህናት ይሆናል በቤታችሁም ውስጥ በረከት ያደር ዘንድ የዱቄታችሁን በኩራት ለካህናቱ ትሰጣላችሁ የበከተውንና የተሰበረውን ወይፍ ወይንም እንስሳ ቢሆን ካህናት አይብሉት ምዕራፍ 45 ርስተ ማድርጋቹ ምድር በጣ በመታከፍሉበት ጊዜ ከምድር የተቀደሰውን የጣ ክፍል መባ አድርጋቹ ወደ እግዚአብሔር ታቀርባላችሁ ርዝመቱ 25 ሺህ ክንድ ወርዱም 20 ሺህ ክንድ ይሆናል በዳርቻው ሁሉ ዙሪያውን የተቀደሰ ይሆናል ከርሱም ርዝመቱ 500 ወርዱም 500 ክንድ አራት ማዕዘን የሆነ ቦታ ለመቅደሱ ይሆናል በዙሪያውም ባዶ ስፍራ የሚሆን 50 ክንድ ይሆናል ከዚያው ልክ ደግሞ ርዝመቱ 25000 ክንድ ወርዱም 10000 ክንድ የሆነ ስፍራ ተለካለ በርሱም ውስጥ ቅድስተ ቅዱሳን የሆነ መቅደስ ይሆናል ከምድርም የተቀደሰ የጣ ክፍል ይሆናል እግዚአብሔርን ያገለግሉ ዘንድ ለሚቀርቡ ለመቅደሱ አገልጋዮች ለካህናቱ ይሆናል ለቤቶቻቸውም የሚሆን ስፍራ ለመቅደስም የሚሆን የተቀደሰ ስፍራ ይሆናል ርዝመቱም 25000 ወርዱም 10000 የሆነ ፍራ ለቤቱ አገልጋዮች ለሌዋውያን ይሆናል ለሚቀመጡባቸውም ከተሞች ለራሳቸው ምርስት ይዞታ ይሆናል ለከተማይቱም ይዞታ በተቀደሰው የጣ ክፍል መባ አጠገብ ወርዱ 5000 ርዝመቱም 25000 የሆነውን ስፍራ ታደርጋላችሁ እርሱም ለእስራኤል ቤት ሁሉ ይሆናል ለአለቃውም የሆነ የጣ ክፍል በተቀደሰው መባና በከተማይቱ ይዞታ አጠገብ በዚህና በዚያ ይሆናል በተቀደሰው መባና በከተማይቱ ይዞታ ፊት በምዕራብ በኩል ወደ ምዕራብ በመስራቅም በኩል ወደ ምስራቅ ይሆናል ርዝመቱም እንደ አንድ ነገድ ጣ ክፍል ሆኖ ከመድሩ ከምዕራቡ ዳርቻ ጀምሮ እስከ ምስራቁ ዳርቻ ድረስ ይሆናል ይህም በእስራኤል ዘንድ ይዞታ ይሆንለታል አለቆችም ለእስራኤል ቤት ምድሪቱን እንደ ነገዳቸው መጠን ይሰጧቸዋል እንጂ ህዝቤን ከእንግዲህ ወዲያ አያስጨንቋቸውም ጌታ እግዚአብሔር እንዲህ ይላል የእስራኤል አለቆች ሆይ ይብቃችሁ ግፍንና ብዝበዛን አስወግዱ ፍርድንና ጽድቅንም አድርጉ ቅሚያችሁን ከህዝቤ ላይ አርቁ ይላል ጌታ እግዚአብሔር እውነተኛ ሚዛን እውነተኛም የኢፍ መስፈሪያ እውነተኛም የባዶስ መስፈሪያ ይሁንላችሁ የኢፍና የባዶስ መስፈሪያ አንድ ይሁን የባዶስ መስፈሪያ የቆሮስ መስፈሪያ 10ኛ ክፍል የኢፍ መስፈሪያውም የቆሮስ መስፈሪያ 10ኛ ክፍል ይሁን መስፈሪያው እንደ ቆሮስ መስፈሪያ ይሁን ሰቅሉም 20 አቦሊ ይሁን 20 ሰቅል 25 ሰቅል 15 ሰቅል ምናን ይሁንላችሁ የምታቀርቡት መባ ይህ ነው ካንድ ቆሮስ መስፈሪያ ስንዴ የኢፍ መስፈሪያ 6ኛ ክፍል ካንድም ቆሮስ መስፈሪያ ገብስ የኢፍ መስፈሪያ 6ኛ ክፍል ተሰጣላችሁ የዘይቱም ደንብ
ከያንዳንዱ የቆሮስ መስፈሪያ የባዶስን 10ኛ ክፍል ትሰጣላችሁ 10 የባዶስ መስፈሪያ አንድ የቆሮስ መስፈሪያ ነውና ውሃም ካለበት ከእስራኤል ማሰማሪያ ከመንጋው ከሁለቱ መቶ አንዱን የበግ ጠቦት ትሰጣላችሁ ይህ ያስተሰርያላችሁ ዘንድ ለህል ቁርባንና ለሚቃጠል መስዋዕት ለደህንነት መስዋዕት ይሆናል ይላል ጌታ እግዚአብሔር ያገሩም ህዝብ ሁሉ ይህን መባ ለእስራኤል አለቃ ይሰጣሉ በየበዓላቱም በየማባቻውም በየሰንበታቱም በእስራኤል ቤት ዓመት በዓል ሁሉ የሚቃጠለው መስዋዕትና የእህሉን ቁርባን የመጠጡንም ቁርባን መስጠት በአለቃው ላይ ይሆናል እርሱ ለእስራኤል ቤት ያስተሰሪ ዘንድ የኃጢአቱን መስዋዕትና የእህሉን ቁርባን የሚቃጠለውን መስዋዕትና የደህንነቱን መስዋዕት ያቀርባል ጌታ እግዚአብሔር እንዲህ ይላል በመጀመሪያው ወር ከወሩም በመጀመሪያው ቀን ነውር የሌለበትን ወይፈን ውሰድ መቅደሱንም አንጻ ካህኑም ከኃጢአቱ መስዋዕት ደም ወስዶ በመቅደሱ መቃኖችና በመሠዊያው እርከን በአራቱም ማዕዘን በውስጠኛው አደባባይ በበሩ መቃኖች ላይ ይርጨው ከወሩም በሰባተኛው ቀን እንዲሁ አድርግ ይኸውም ስለ ሳተውና ስላላወቀው ሁሉ ነው እንዲሁም ስለ ቤቱ አስተሰርዩ በመጀመሪያው ወር ከወሩም በ14ኛው ቀን የፋሲካን በዓል ታደርጋላችሁ እስከ ሰባት ቀንም ድረስ ቂጣ እንጀራ ትበላላችሁ በዚያን ቀን አለቃው ለራሱና ለሀገሩ ህዝብ ሁሉ የኃጢአት መስዋዕት የሚሆነውን ወይፈን ያቅርብ በበዓሉም በሰባቱ ቀኖች የሚቃጠለውን መስዋዕት ለእግዚአብሔር ያቅርብ ሰባቱን ቀኖች በየዕለቱ ነውር የሌለባቸውን ሰባት ወይፈንና ሰባት አውራ በጎች ያቅርብ ለኃጢአትም መስዋዕት በየዕለቱ አንድ አውራ ፍየል ያቅርብ ለአንድም ወይፈን አንድ የኢፍ መስፈሪያ ለአንድም አውራ በግ አንድ የኢፍ መስፈሪያ ለአንድም የኢፍ መስፈሪያ አንድ የኢን መስፈሪያ ዘይት ለእህል ቁርባን ያቅርብ በሰባተኛውም ወር ከወሩም በ15ኛው ቀን በበዓሉ ሰባት ቀኖች የኃጢአቱን መስዋዕት የሚቃጠለውንም መስዋዕት የእህሉንም ቁርባን ከዘይቱ ጋር እንዲሁ ያቅርብ ምዕራፍ 46 ጌታ እግዚአብሔር እንዲህ ይላል በውስጠኛው አደባባይ ወደ ምስራቅ የሚመለከተው በር ስራ በሚሰራበት በስድስቱ ቀን ተዘግቶ ይቆይ ነገር ግን በሰንበት ቀንና በመባቻ ቀን ይከፈት አለቃውም በስተውጭ ባለው በር በደጀ ሰላሙ መንገድ ገብቶ በበሩ መቃን አጠገብ ይቆም ካህናቱም የእርሱን የሚቃጠለው መስዋዕትና የደህንነቱን መስዋዕት ያቅርቡ እርሱም በበሩ መድረክ ላይ ይስገድ ከዚያም በኋላ ይውጣ በሩ ግን እስከ ማታ ድረስ አይዘጋ የአገሩ ህዝብ በዚያ በር መግቢያ በእግዚአብሔር ፊት በሰንበታትና በመባቻ ይስገዱ አለቃውም በሰንበት ቀን ለእግዚአብሔር የሚያቀርበው የሚቃጠል መስዋዕት ነውር የሌለባቸው ስድስት የበግ ጠቦቶች ነውርም የሌለበት አንድ አውራ በግ ይሁን የእህሉም ቁርባን ለአውራ በጉ አንድ የኢፍ መስፈሪያ ይሁን ለጠቦቶቹም የእህል ቁርባን እንደሚቻል ያህል ይሁን ለአንዱም የኢፍ መስፈሪያ አንድ የኢን መስፈሪያ ዘይት ያቅርብ በመባቻም ቀን ነውር የሌለበትን አንድ ወይፈን ነውር የሌለባቸውንም ስድስት ጠቦቶችና አንድ አውራ በግ ያቅርብ ለወይፈኑም አንድ የኢፍ መስፈሪያ ለአውራውም በግ አንድ የኢፍ መስፈሪያ ለጠቦቶቹም እንደ ተቻለው ያህል ለአንዱም የኢፍ መስፈሪያ አንድ የኢን መስፈሪያ ዘይት ለእህሉ ቁርባን ያቅርብ አለቃውም በሚገባበት ጊዜ በበሩ ደጀ ሰላም መንገድ ይግባ በዚያውም ይውጣ የአገሩ ህዝብ ግን በየክብረ በዓሉ ቀን ወደ እግዚአብሔር ፊት በመጡ ጊዜ በሰሜን በር በኩል ሊሰግድ የሚገባው በደቡብ በር በኩል ይውጣ በደቡብም በር የሚገባው በሰሜን በር በኩል ይውጣ በፊት ለፊት ይውጣ እንጂ በገባበቱ በር አይመለስ በሚገቡበትም ጊዜ አለቃው በመካከላቸው ይግባ በሚወጡበትም ጊዜ ይውጣ በበዓላትና በክብረ በዓል ቀኖች የእህሉ ቁርባን ለወይፈኑ አንድ የኢፍ መስፈሪያ ለአውራ በጉ አንድ የኢፍ መስፈሪያ ለጠቦቶቹም እንደሚቻለው ያህል ለኢፍ መስፈሪያም አንድ የኢን መስፈሪያ ዘይት ይሆናል አለቃውም በፈቃዱ የሚያቀርበውን መስዋዕት የሚቃጠለውን መስዋዕት ወይም በፈቃዱ ለእግዚአብሔር የሚያቀርበውን የደህንነቱን መስዋዕት ባቀረበ ጊዜ ወደ ምስራቅ የሚመለከተው በር ይከፈትለት በሰንበትም ቀን እንደሚያደርግ የሚቃጠለውን መስዋዕትና
بيدن النتون مسوات يقرب كزيان بوالا يوتا كواتان بوالا بروي زغا بيالتوم لمي قاتل مسوات نوري للبتن يان دامت بكت ابوت لكزيابير يقرب بيام على داو يقربو كارسونغا يهل قربان بإن مسفريا سيسو زيت يتلوسة يئيف مسفريا سدستنيا اج ملكام دوكيتن بيام على داو يقرب يبزل عالمو سراعات لكزيابير يزوتر يهل قربان يهون انديو زوتر لمي قاتلو مسوات تابوتوننا يهلون قربان زيتونم بيام على داو يقرب جيتا كزيابير انديلال عالك او كالجوچو لاندو كرستو ستو تابيسات للجوچو يهون يرستم يزوتا يون الله چوال نگرگن كباريوچو لاندو كرستو ستو تابيسات اسكنت عانة تامت درس لرسو يهون كزيان بوالا لالك او يمالس رستوغن للجوچو يهون عالك اوم هزون كيزوتا چو ياوت اچو زن كرستا چو بغد ايوسد حزبه هلو که ایزو تاچو انده اینک الو که گزه ایزو تاو للجوچ رستنیست. ببر روم اتگه بالو مگویا وده سمین وده می ملکتاو لکانات وده می خون وده تک ادسو کابی تاگه بان انهم بحالو بمعراب بکول اند سفران بره. ارسوم کاناتو حزبون لمک ادس وده وچو عدبابای انده ایوتو یه بدلون مسواتنا یه حتی اتون مسوات یمیگه قلوبت یه لونم قربان یمیگه قلوبت سفرا یه نوالن بوچو ما دوابای آوتن با دوابایم ودالو وداراتو مازن ازورن انهم با دوابایو مازن هلو ادوابای نبره با دوابایو باراتو مازن رزمتو ارباکند وردوم سلاساکندیونه یه تات ار ادوابای نبره بما ازنو لالو لنزيل عراتو سفراوش عند لكنا برا باراتو مزوريا هلو قنب نبرا بقنبو مصر بزوريو يمك اكيابو تانب برا ارسوم النزي بيتو اقلقاوش يهزو مسوات يميك اكلو باچو سفراوش ناچو عالن مئراف عرباسبات وده مقدسو مزگیا ملسن انهم وها كبيتو مدرك بتاج وده مسراك يوتا نبر يبيتو فيت وده مسراك ملكت نبرنا وهاوم كبيتو ككن يوغن بتاج بمساويو بدبو بكولي ورد نبر بسامينوم بر بكولا وطان بستوج باللو منگد وده مسراك وده مين ملكت بستوج ودالو برازورن انهم وهاو بكن يوغن يفس نبر سو يوم جمدون بجيزو وده مسراك وطا عندشيهم كندلكا بوهاو مستاشا قرن وهاو اسكاكو جمجمي تدرسه دومو ما عندشي لكا بوهاو مستاشا قرن وهاو اسكاكو لبت درسه دومو عندشي لكا بوهاو مستاشا قرن وهاو اسكاكو قب درسه دومو عندشي لكا لشا قروم يمال چلو ونزهونا وهاو تلك نبره يمي واني باتم وحا نبرا سولي شاكرا ويماي شلو وانز نبرا ارسوم يسولي جهوي اي تالنا عالن عمدتانيم ودو وانزوم دار ملسن باتم اللسكوم كيزي انهو بوانزو دار بزيهن نابزيا اجيك بزوزا فوش نبرو ارسوم من ديالن يوحا ودو مسراك مدر يوطال ودو عربام يوردال ودو باهروم يقوال وده باهروم وده ركسو وحا بقبا قيزي وحاو يفوسال حياو نفسي اللو تنكساقاش هلو وانزو بمتعب السفرة هلو بهيواتي نورال يهم وحا بزياس لدرسة عساو تججيكي وزالو يباهروم وحا يفوسال وانزو بمتعبتي اللو هلو بهيواتي نورال عطما جوچم بزياي قومالو كاين قادي جمرو اسكا عين اقلايم درس مرب مزرگياي هونال አሳዎችም እንደ ታላቁ ባህር አሳዎች በየወገናቸው እጅግ ይበዛሉ ረግረጉና አቋሪ ውሃ ግን ጨው እንደሆነ ይኖራል እንጂ አይፈወስም በወንዙ አጠገብ በዳሩ ላይ በሲህና በዚያ ፍሬው የሚበላ ዛፍ ሁሉ ይበቅላል ቅጠሉም አይረክፍም ፍሬውም አይጎልም ውሃውም ከመቅደስ ይወጣልና በየወሩ ሁሉ የፍሬ በኩል ያገኛል ፍሬውም ለመብል كتالوم لمداني تيونال كتاك زيابير انديلال رستا درقاتشو لاسراحولتو يسرايل نگدوش مدريتون يمتكفلو بات دنباريناو
ليوسيف ሁለት እድል ፈንታ ይሆናል ለአባቶቻችሁ ሰጣቸው ዘንድ ምዬ ነበርና እናንተ እኩል አድርጋችሁ ተካፈሉት ይህችም ምድር ርስት ትሆናችኋለች የምድሪቱም ድንበር ይህ ነው በሰሜን ወገን ከታላቁ ባህር ጀምሮ በሄትሎም መንገድ ወደ ጽዳድ መግቢያ አማት ቤሮታ በደማስቆ ድንበርና በሐማት ድንበር መካከል ያለው ሲብራይም ባሆራን ድንበር አጠገብ ያለው ሐሰርሃቲኮን ድንበሩ ከባሩ በደማስቆ ድንበር ላይ ያለው ሐሰርኤናን ይሆናል በሰሜንም በኩል የሐማት ድንበር አለ የሰሜኑ ድንበር የነው የምስራቁም ድንበር በሐውራን በደማስቆና በገለአድ በእስራኤልም ምድር መካከል ዮርዳኖስ ይሆናል ከሰሜኑ ድንበር ጀምሮ እስከ ምስራቁ ባህር እስከ ታማር ድረስ የምስራቁ ድንበር የነው የደቡብም ድንበር ከታማር ጀምሮ እስከ ሜሪባ ቃዴስ ውሃ እስከ ግብጽ ወንዝ እስከ ታላቁ ባህር ድረስ ይሆናል የደቡብ ድንበር የነው የምዕራቡ ድንበር ከደቡብ ድንበር ጀምሮ እስከ አማት መግቢያ ህንጻ ድረስ ታላቁ ባህር ይሆናል የምዕራቡ ድንበር የነው እንዲሁ የችም ምድር እንደ እስራኤል ነገዶች መጣን ለናንተ ተካፈላላችሁ ለናንተና በእናንተ መካከል ለሚቀመጡ በእናንተ መካከል ልጆችን ለሚወልዱ መጻተኞች ርስት አድርጋችሁ በጣት ካፈላታላችሁ እነርሱም በእስራኤል ልጆች መካከል እንዳሉ ያገር ልጆች ሆነላችኋል በእስራኤልም ነገዶች መካከል ከናንተ ጋር ርስትን ይወርሳሉ መጻተኛውም በማናቸውም ነገድ መካከል ቢቀመጥ በዚያ ርስቱን ተሰጥታላችሁ ይላል ጌታ እግዚአብሔር ምዕራፍ 48 የነገዶችም ስም ይህ ነው በሄትሎን መንገድ አጠገብ ወደ ሐማት መግቢያ በደማስቆም ድንበር ባለው በሐጸር ኤናን በሐማትም አጠገብ በሰሜን በኩል ካለው ከሰሜን ድንበር ይጀምራል ወርዳቸውም ከምስራቅ ጀምሮ እስከ ምዕራብ ድረስ ይሆናል ለዳን አንድ ዕጣ ክፍል ይሆናል ከዳንም ድንበር ቀጥሮ ከምስራቅ ጀምሮ እስከ ምዕራብ ድረስ ለአሴር አንድ ዕጣ ክፍል ይሆናል ከአሴርም ድንበር ቀጥሎ ከምስራቅ ጀምሮ እስከ ምዕራብ ድረስ ለንፍታሌም አንድ ዕጣ ክፍል ይሆናል ከንፍታሌም ድንበር ቀጥሎ ከምስራቅ ጀምሮ እስከ ምዕራብ ድረስ ለምናሴ አንድ ዕጣ ክፍል ይሆናል ከምናሴም ድንበር ቀጥሎ ከምስራቅ ጀምሮ እስከ ምዕራብ ድረስ ለኤፍሬም አንድ ዕጣ ክፍል ይሆናል ከኤፍሬምም ድንበር ቀጥሎ ከምስራቅ ጀምሮ እስከ ምዕራብ ድረስ ለሮቤል አንድ ዕጣ ክፍል ይሆናል ከሮቤልም ድንበር ቀጥሎ ከምስራቅ ጀምሮ እስከ ምዕራብ ድረስ ለይሁዳ አንድ ዕጣ ክፍል ይሆናል ከይሁዳም ድንበር ቀጥሎ ከምስራቅ ጀምሮ እስከ ምዕራብ ድረስ ለመባ የሆነ የዕጣ ክፍል ይሆናል ወርዱ 25000 ክንድ ይሆናል ርዝመቱም ከምስራቅ ጀምሮ እስከ ምዕራብ ድረስ ከዕጣ ክፍሎች እንደ አንዱ ይሆናል መቅደሱም በመካከሉ ይሆናል ለእግዚአብሔር የምታቀርቡት መባ ርዝመቱ 25000 ወርዱም 20000 ክንድ ይሆናል ለእነዚህም ለካህናቱ የተቀደሰ መባ ይሆናል በሰሜን በኩል ርዝመቱ 25000 በምዕራብም በኩል ወርዱ 10000 በምስራቅም በኩል ወርዱ 10000 በደቡብም በኩል ርዝመቱ 25000 ክንድ ይሆናል የእግዚአብሔር መቅደስ በመካከሉ ይሆናል የእስራኤል ልጆች በሳቱ ጊዜ ለዋውያን እንደ ሳቱ ላልሳቱት ስርዓቴን ለጠበቁት ከሳዶቅ ልጆች ወገን ለተቀደሱት ካህናት ይሆናል ከምድርም መባ የተለየ መባ ይሆንላቸዋል ከሁሉም ይልቅ የተቀደሰ ይሆናል በሌዋውያን ድንበር አጠገብ ይሆናል በካህናቱም ድንበር አንጻር ርዝመቱ 25000 ወርዱም 10000 የሆነ ዕጣ ለሌዋውያን ይሆናል ርዝመቱ ሁሉ 25000 ወርዱም 20000 ክንድ ይሆናል ለእግዚአብሔርም የተቀደሰ ነውና ከርሱ ምንም አይሸጡም አይለውጡም የምድሩም በኩራት አይፋለስም በ25000 አንጻር 5000 ወርድ ያለው የቀረ ስፍራ ለከተማይቱ ለጋራ ጉዳይዋ ለመኖሪያ ለማሰማሪያም ይሆናል ከተማይቱም በመካከሉ ትሆናለች ልኳም የነው
بسمين بكل أراتشي أمسمتو بدوين بكل أراتشي أمسمتو بمسراكم بكل أراتشي أمسمتو بمرابم بكل أراتشي أمسمتو كنديونال لكتما يتم ماسم عليين وراتال بسمينم بكل ولت متو أمسا بدوين بكل ولت متو أمسا بمسراكم بكل ولت متو أمسا بمرابم بكل ولت متو أمسا كنديونال بتكدسو ما بانصار يترفو رزمتو ودى مسراك أسر شي ودى ميرابم أسر شي كنديونال بتكدسو ما بانصاري هونال فريهم كتمايتون لم يغلقلو لم يبلي هونال كسرائيل نگر هلو كتمايتون يم يغلقلو يارسوتال مباو هلو رزمتو حيام مستشي وردوم حيام مستشي كنديونال يتكدسو مبا ከከተማይቱ ይዞታ ጋር አራት ማዘን አድርጋችሁ ትሰጣላችሁ በተቀደሰው መባና በከተማይቱ ይዞታ በዚህና በዚያ ወገን የቀረው ያለቀው ይሆናል በመባው በ25000 ፊት ወደ ምስራቁ ድንበር በመራቡም በኩል በ25000 ፊት ወደ መራቡ ድንበር እንደ እጣ ክፍል ሁሉ መጠን ያለቀው ይሆናል የተቀደሰው መባና ቤተ መቅደሱ በመካከለ ይሆናል የሌዋውያኑ ምረስት የከተማይቱም ይዞታ ላለቀው በሆነው መካከል ይሆናል በይሁዳ ድንበርና በብንያም ድንበር መካከል ያለቃጣ ክፍል ይሆናል ለቀሩትም ነገዶች እንዲሆናል ከምስራቅ ጀምሮ እስከ ምዕራብ ድረስ ለብንያም አንድ የጣ ክፍል ይሆናል ከብንያም ድንበር ቀጥሎ ከምስራቅ ጀምሮ እስከ ምዕራብ ድረስ ለስምዖን አንድ የጣ ክፍል ይሆናል ከስምዖንም ድንበር ቀጥሎ ከምስራቅ ጀምሮ እስከ ምዕራብ ድረስ ለይሳኮር አንድ የጣ ክፍል ይሆናል ከይሳኮርም ድንበር ቀጥሎ ከምስራቅ ጀምሮ እስከ ምዕራብ ድረስ ለዛብሎን አንድ የጣ ክፍል ይሆናል ከዛብሎንም ድንበር ቀጥሎ ከምስራቅ ጀምሮ እስከ ምዕራብ ድረስ ለጋድ አንድ የጣ ክፍል ይሆናል ከጋድም ድንበር ቀጥሎ በደቡብ በኩል ድንበሩ ከታማን ጀምሮ እስከ ሜሪባ ቃዴስ ውሃ እስከ ግብጽ ወንዝ እስከ ታላቁ ባህር ድረስ ይሆናል ርስት አድርጋችሁ ለእስራኤል ነገዶች በጣይ የምታካፍሏት ምድር የችናት የያንዳንዱ መጣ እንደዚህ ነው ይላል ጌታ እግዚአብሔር የከተማይቱ መውጫዎች እነዚህ ናቸው በሰሜን ወገን ልኩ 4500 ክንድ ነው የከተማይቱ በሮች እንደ እስራኤል ነገዶች ስም ይሆናሉ በሰሜን በኩል አንዱ የሮቤል በር አንዱ የይሁዳ በር አንዱ የሌዊ በር ሶስት በሮች ይሆናሉ በምስራቁም ወገን 4500 ክንድ ሶስትም በሮች አሉ አንዱ የዮሴፍ በር አንዱ የብንያም በር አንዱም የዳን በር ነው በደቡብም ወገን ልኩ 4500 ክንድ ሶስትም በሮች አሉ አንዱ የስምዖን በር አንዱም የይሳኮር በር አንዱም የዛብሎን በር ነው በምዕራቡም ወገን ልኩ 4500 ክንድ ሶስትም በሮች አሉ አንዱ የጋድ በር አንዱም የአሴር በር አንዱም የነፍታሌም በር ነው ዙሪያዋም 18000 ክንድ ይሆናል ከዚያም ቀን ጀምሮ የከተማይቱ ስም እግዚአብሔር በዚያ አለ ተብሎ ይጠራል።